سلام تينا فكر ود بملو عالم لما تجنيو يا يوتيوب قناة اللي بتسويش لنا أنت يومس أجا أبرار نين عندي تنش بقول لك قد دايما كنيات بتقولوا لنا أنت من ملص بعلم تشالي تلكي كرتات أيك علو مستين ناس الدستون دوتش زاري مراف سوست صفا بلو لنا أنت عندي درس بمسا ود لنا أنت تكسر تشالو بيا لا شو بتروق زينو من مني لا شو ده تلمدو فيديو مسكفتو تلاقي كارغو مجمع رايزنجا بسوبر ستيكر سوبر شات سوبر تينكس የተለያየ ማበረታቻ ስጦታዎች ለቻናል የምታበረክቱ አላችሁ ለእናንተም ክሬዲት መስጠት ፈልጋለሁ አመሰግናለሁ ውድ ቤተሰቦች የጥላውን ተስፋ ሚስቴና ስድስት ወንዶች ምራፍ 3 ሰፋ ብሎ እነሆ ለእናንተ በያለው ውድ ቤተሰቦች ሲቀጥል ያቶ ደምሳቅና የመጀመሪያ አረፍተ ነገር ውስጥ የትቢትና የድላራጊነት ስሜት እንዲሁም የበቀለሳት ሲነድ ያስተዋለው ቴዲ ማጫወሻውን ተጭኖ በማቆም በረጅሙ ተነፈሰና መልሶ ተጫረው። ካቶ ደምስ ቀጠለ ከሚተናነቃትም ባገየ ታገልሽ መናገር ጀመረችው የሚስቱም የህይወትን ድምጽ ሲሰማ ደረቷ አካባቢ ፍስስ የሚል አይነት ስሜት የተሰማው ቴዲ غنا اباك بلا عطو دمسن ملمن ستجمر ولمناو كيري رالا سكا مجرشو سانتو ما دامت فسمو يما يتشال فتان كسبتو نبت ما تشوشون فتان بلو بدقان بيو مجانا كومو كتاك امت ابت بدقال ابابا ينباب كفل وست ولات جو تشنو دكي توترو قد قدون تدقفو بمقوم بسات تتاوستو ما دمت جمرا هيوت غنا جمر تشنجي التنا قرتشم ከተናገረችው ረጅም ንግግር ውስጥ ግማሹን ያህል እንኳን ሳይሰማ ከጅምሩ ድምጿን ሲሰማ ሁለመና ውርር ያደረገው ቴዲ ራሱን ፈራው። ልክ በዛው ሁኔታ ቅስሟ ተሰብሮ መናገር ስትጀምር የተሰማው ስሜት ማዳመጥ ከመጀመሩ በፊት ካሰበውም ካለመውም የተለየ ሆነበትና የሚሰማውን ነገርም ራሱ ፈራው። ከሚስቱ አንደበት ምን ሊሰማ እንደሚችል ሲያስበው በደንፍላት ራሱን መቆጣጠር ተስኖት ሚስቱ ወደ ተኛችበት ክፍል ተወሮሮ በመሄድ ከሚስቱ ጋር የሚፋጠጥ የሚጣላ መስሎ ታየውና ራሱን ፈራው። ምን ቢሰማ ምን ሊል ምን ሊያደርግ እንደሚችል ደግሞ ደጋግሞ ሳያስብበትና ብስጭቱን ተቆጣጥሮ ማድረግ ያለበትን ነገር ብቻ ለማድረግ ለራሱ ቃል ሳይገባ ሙሉን ማዳመጥ እንደሌለበት ቃሉን ከሰማ በኋላ ምንም ይስማ ምንም ሚስቱን እሱን ክዳ በትዳርና በፍቅሯ ላይ ሸፈታ ቀሚሷን ገልጣ ከሌላው እንደገይ ፈጸመችው እንዳይኖር ያን እንዳይሰማ ተመኘ። ከዛ መለስ ባለ በምንም ጉዳይ ግን ስሜታ የላለም ሆነና ችግር ውስጥ ያለችው ሚስቱን ከችግር ለማውጣት ጥረት ከማድረግ በቀር ሌላ ጭንቀት ሌላ ችግር ሊሆንባት እንደማይገባ ምንም ሰማው ብሎ ምንም ላይጠይቃት እንዴት ለምን ይያለ ላያስጨንቃት ለራሱ ቃል ገባ። ሆኖም በራሱ ለራሱ ቃል ገብቶ ይጻና እንደሆነ ሲያስበው ተጠራጠረ። ለራሱ ቃል መግባት ተራሽንገላ እንጂ ስሜቱን ለመቆጣጠርና በቃሉ ለመጽናት የሚያስገድደው ጠንካራ ቃል ኪዳን አልመስልሃለው ቀናለና አምላክህ የኔስስት የኔ ህይወት በምንም ሁኔታ ውስጥ ብትሆን ቀሚሷ ለሌላው እንደምትገልጽ ሴት እንዳልሆነች አውቃለሁ። ያን ብታደርግ ለአንድ ሰከንድ ለአንድም ደቂቃ አይኔን ማየት ለአንድም ለሊት አቅፋ የምትኛት የማይሆንላት ታታይ ያለች ለመጥላት አንደበቷ ማይታዘዝለት የሁነት የምትታፈቅር የሁነት የምትታመን ከደቷ እንደብቃ መምሰል የማይሆንላት ሴት እንደሆነች አምናለሁ። ነገር ግን በልቤ ክፉ ሐሳብ ገባና ፈራሁ። እኔም ለሷ ማን እንደሆን ካንተ በላይ የሚያውቀ የለምና ትዳራችን ባንተ ተባረከ እንደሆነ አምናለሁ። ይሄን ትዳር አንተ ከባረከው ያ እንደማይሆን አውቃለሁና አሁን ማምናታለሁ። ከዛ በመልስ ምንም ያልከባር ስህተት ምንም ያልከባር ጥፋት ብታጠፋ በትግስት በርጋታ ሚስቲን ከመውቀስ ሚስቲን ከመስጨነቅ ተቆጥቢ ማንንም ይሁንማ በሷ ላይ በሚወረወረው ጠጠር ተመትቼ በሷ ላይ በሚተኮሰው ጥይት ተመትቼ ካለችበት ችግር ላወጣት ጥረት ከማድረግ በቀር ምንም ብዬ ላላስከፋት ምንም ማድረግ ላላሳዝናት የእውነት አምላክ ነህና በእውነት ስም ላንተ ቃል ገባለሁ። ንዴትና ብስጭቴን ቁጣና ግንፍልነቴን ሁሉ ገድቤ በቃል እንድጻና በችግሯ ጊዜ ከጎኑ አንድ ቆም ብርታቱን ስጠኝ አለና ወደ ወንበሩ ተመልሶ እየተቀመጠ የስም ሳይሆን የእውነት መከቷ መሆኑን በተግባር ላሳያት ፈልጋለሁ ያን ደግሞ አደርጋለሁ አለና ካቆመበት ጀምሮ መስማቱን ቀጠለ። ቀጣዩ የህይወት ንግግር ስለ ልጇና አባሏ ምን ያህል እንደምታፈቅረው በሱ ላይ ከመትሄድ ሞቷ እንደምትመርጥ
የምትናገርበት ተነበርና ቴዲያንን ሲሰማ እልና ፍራቱ ጭንቀትና ስጋቱ ጠፍቶ ሆዶ ቡቡነቱ ሁለመኑን ተቆጣጠረው። ሚስቱ በዛውን የተወስጦና ለሱ ያላትን ፍቅርና ታማኝነት ስትገልጽ ልቡ ደረቱን ፈንቀላ መጥቶ አስክትመስል ዘለለች። ፊቱ በእንባ የታጠበ ማድመቱን ቀጠለ። ህይወት ከናቷም ጀምራ ብሩ እንዴት እንደተቀበለች ከነበረችበት ስሜት አንጻር ተረጋግታ ፋይሉን ባለማየቷ እንጂ ወነብላ እሱ ስለተቀማት ለተጠቀመው አስባ ያንን ፋይል እንደፈረመች ለቀባሪው ማርዳት ያል ላቶ ደምስት ነግረው ያ ንግግር ላቶ ደምስተራውሬ ተራልመና ሆኖበት ቢሳለቅባትም ለቴዲ ግን ህይወቴ ምንድነው ያስጨነቃት ያለው ምንድነው የተፈጠረው ምንድነው የሆነችው ከሷ መልስ አጥቶበት የነበረውን ጥያቄ ሁሉ በሙሉ የመለሰ ሚስቱ በትክክል ምን እንደገጠማት ፍንትው አድርጎ ያሳየው ንግግሯ ነበርና እሷ ምትሎም ብላ እንደጨረሰች አቶ ደምስ ከመናገሩ በፊት ለሶስተኛ ጊዜ ማጫወቻውን በጣቱ ጫፍ ተጭኖ በማቆም ፈጣሪውን አመሰገነ። በሚስቱ ላይ በነበረው የጸና እምነትም ደስ አለው። ባዘን ውስጥ የተገኘ አስደማሚ ደስታ ተደሰተ። የተደሰተው ሚስቱ የገባችበት ችግር ቀላል ስለሆነ በቀላሉ ሊወጡት እንደሚችሉ አስቦ ሳይሆን የተደሰተው ሊሆን ይችላል ሊሆናል ብሎ የፈራው ነገር ያ ነገር ቢከሰት ምን እንደሚፈጠር ሲያስብ ያስጨነቀው ነገር አለመሆኑና እስከዛሽ ከጽበት እሱን ሊያሳዝን ሊያናድድና ራሱን መቆጣጠር ሲሳነው ከሚስቱ ጋር ሊያጋጨው የሚችል ነገር አለመፈጠሩን ከሚስቱ አንደበት የሰማው ቴዲ በተመሳሳይ ከጽበት አንድ ትልቅ የስጋት ሸክም ከጫንቃው ላይ ወርዶለት ሌላ ትልቅ ሸክም ተጫነበት። ቢያንስ በሚስቱ በከፋ ደረጃ እንዲያዝንባት የሚያደርገው ስህተት ባለመስማቱና በዛ ፈተና ውስጥም ሆና ለሱና ለፍቅሯ በጸናችው ሚስቱ ልቡ ሐሴት አደረገች። በቀጣይነት ማድመቱን ቀጥሎ ባልሽን ዞር አድርጓለሁ እስከማለት የደረሰው ያቶ ደምስ እንድንፋታና ዛቻ የኔ ካልሆንሽ ለስድስት እንጫወትብሻለን ሰነዱ ስድስታችንም ጋና ያለው የሚል ማስፈራሪያ የሰማው ቴዲ ራሱን መቆጣጠር ተስኖት ሽጉጡን አቀባብሎ ከቤት ለመውጣት እስኪቃጣው ድረስ አሳበደው። ቴዲ አበደ። የሚለውን የሚናገሩን እስኪያጣ ድረስ ጮክ ብሎ እመነኝ ተሰው ገድዬ እንኳን አረካም ሰው መሆን መኖር ብቻ አይደለም ሞት መቃብር ይቆጨኛል ስጋን ቀርጭ አድርጊል ለሰማይ አሞራዎች ካላከፋፈልኩ አረካም እመነኝ ተሰው እኔ በህይወት ቆሜ አይደለም የሚስቴን ገላ የሚስቴን ቀሚስ አትነካም ጭራሽ ለስድስት ወይኔ ቴዲ ኧረ ፍቀዱልኝ ልጩ ሞት ይሻለኛል ይህ በእኔ ህይወት ይህ በእኔ ፍቅር በኔ ስስት ላይ ሲፈጸም አይደለም ሲነገር ሲፎከር ሲዛት ከመስማት ሞት በስንት ጣሙ አሪዮስ ያለችው ለካ ወደ አይደለም እመነኝ አንተ አሪዮስ እሷ የተጨነቀችውን አንድ ሺህ ጥፍ ሳላስጨነቀ የገደልኩ እንደሆነ ባለወለድ ይሻለኝ ነበር ለሁላችሁም በየተራ ለሚስቴ ጠመቃችሁትን የጥፋት ጽዋ እግታችኋለሁ ያንን ማድረግ ካልቻልኩ ከእሷ ቀድሜ እኔ ሞታለሁ በቁሜህን ጥቃት ከመሸከም ይህን ቁስል ይህን ስብራት አዝዬ ከምኖር ቀጣይ እናንተን ማጥፋት አለም በእናንተ መጥፋት ብቻ እንዲሆን ጦርነቱን ፍሽካ ነፍታችሁ ጀምራችሁት እናንተ ናችሁና ለማይቀረው መከራ ተዘጋጁ እኔ ማንንም አይደለሁ አንድ ሰው ነኝ አንድ ሰው ግን የሚስቴ ባል የህይወቴ መከታ ቴድሮስ ነኝ ስድስት አይደለም 666 ብትሆኑ ደንታ አይደለም ኡነታውን ያዘ የተበደለ የተገፋ አሸናፊ እንደሚሆን ቀንጣታል አልጠራጠርምን አልፈራችሁም የሰው ረዳት የሰው አጋዥ አልሻም ፈጣሪ ከተበደሉ ከተገፉት ጎን እንደሚቆም በኔ ክንድ ያሳያችኋልና ብቻዬን ነኝ ብዬ አልፈራም እያለ የዛተ እየደነፋ ጠረጴዛውን ግርግዳውን በቦክስ ሲደልቅ የክፍሉ በር ተንኳኳ በብስጭት ጨርቁን ጥሎ በንዴት ከግር ጥፍሩ እስከ ራስ ጸጉሩ እንደ እሳት ነዶና አግሎ በሐሳብ ሽምጥ ጋልቦ በሐሳብ ሜዳ ላይ እናቶ ደምስ ገጥሞ ወይ ልጥል ወይ ሊወድቅ ደምስሩ በልት ወጣጥሮ አይኑ ፈጦ የለኛውን የታችኛውን ከንፈሩን እየነከሰ ገጦ በሚስቱ ላይ አንዣበቡ ጠላቶች ተደርድረው ሲያያቸው ድምጥ ማጣቸው ሊያጠፋቸው ተንሰፍስፎ የውስጡን ረመጥ እየፋመ በቁጭት እየጋመ ከጠረጴዛ ከግድግዳ ጋር ሲደባደብ ብስጭት የሚያደርግ የሚሰራውን አሳጥቶት እቤቱ ሳይሆን ሌላ ቦታ ሌላ ዓለም ውስጥ ያለ ይመስለው ቴዲ የክፍሉ በር ሲንኳኳ ወደ ቀልቡ የተመለሰው ከጥልቅ እንቅልፍ የመጣ ያህል ቀስ በቀስ ነበር።
دقما بسوسوان قواقواج مچوهو ترابيزا ممتاتو تاووكو بيهونم يكفلو بر غلط موكتا زگا دمس بزون دميو تاو كالنا برلا يكالتا لطفا بكار هلو بيتوست اتن يو فلوست اهلا سو بيهون توهاتوم نگگروم هلو غلطون دميش سمارك تانيانو لولتين يكزي سين قواقوا عابي تماننو اهلا زگ والا دمس اهلا تاتاي جيت اهلا يوتم ستلين يو تامسون دمس انسا ساما قزي ازينو اندي بيهكون اهلا چيوات كان كالفوان ستنكا بالو انكات اقويات اتشوهوت سراتن يوان ودن باب كفل سيقا باسلا الى يتشو لكن دل دهتواك ان اندتنا انتناو بطوات تنستو يو تامسلوات نبر غانا من نساتوانو جيت انت ايكات كما بسيو بيت ودمتا تبيا بيس ستيد بما هال ايه تيدين دمس ساون ترب ايزون تيدي سيمتو قواي ميل دمس سامتا سلاتة ترات باريك تغطانيا لمون وده كفلو ستتاقا تيدي مجمع ريالي بطام يوچو نبرا بيونم صعود كفلو بتتاقا يساعت دمسو راقب بلو سدن بر طولو طولو سينا اگر بي ساماتم فرينة غروبو عال ساماتم سامتاين يوم بلو ميتشلنا كبه ساعتا يدل من نالا سابو من سيلن دن برغن السوم بكا فيلم ميتاوغو قالو هيواتي قالات كفت اللي ين دمات تلو تسفا يادر رغ جورون وده برون دك السرا قوية هيدج بلي نددو سونتو ندقالنو منو ما الرقن دال لبهت رقابلو ما السبن دال لبهت هالسبن ونبرو لاي تكمتا ورقتنا بير وده في ثواستقا ميستون كاوريوش منغا غافل كقولي اوتا لفال لما اتشو قورتوال كزاوش يتشالا مراج ندال لما السب زلقالو ديك اوش بياو تنتنم بهيداتنا تو دمسن سيكتا تلنا سلنسو بدن بسياوكي ميتا يو للا منغر كالي لبكر አሁን ያለው አማራጭ ሳይቀር ሙት መቅደምና ሚስቱን ማዳን ብቻ እንደሆነ ደመደመ። ከሚስቱ አንደበትም ካቶ ደምስ ዛቻም የተረዳው ነገር ቢኖር ሚስቱን ዘብጥያ ሊያወርድ የሚችል ማስረጃ እጃቸው ላይ እንዳለ ነው። የደምስ ቅጁን በድጋሚ ያደመጡ አቶ ደምስ በአካል ልታገኝን ከፈለክሽ ብሎ የተቀሳቸው ቦታዎችን ቀድም በብስጭት ልብ ያላለው ቴድሮስ ድጋሚ ሲሰማው ወሰነ ጣ እያለ ወረቀቱ ላይ ስማቸውን ያዘ። አንዱ ሆቴል ሲሆን አንዱ በሰፈርና በመልከት የተነገረና በአካባቢው ቱጋ ስትደርስ መደወል እንዳለባት ተጠቅሶ የተነገራት መኖሪያ ቤት ነው። ስላቶ ደምስ ቡድን ሲያስብ በዘፈቀደ በስሜታዊነት የሚጋፈጠው ነገር ሳይሆን በፕላንና በእቅድ የሚፋለመው ጦርነት እንደሆነ አሰበ። መቼ ምን ማድረግ እንዳለበት በምን መልኩ እንዴት ስለነሱ መረጃ መሰብሰብና ደካማ ጎናቸውን ማወቅ እንዲሁም በምን መንገድ ራሱን ለአደጋ በማያጋልጥ መልኩ رمجاو موسد بلوم رمجاو سكمن درس ليون دميشل عند باند ورقات اللاي ماستو شاييازة دوني تاو ميكال سيمي شاشا لكرنا الدفا اما راج عند اما راج اولد اما راج سوستيالة مدرقيا لبتن كوني تاوش انسار يمي وسد بمنوني تا من اينة رمجاو ميلون لأيتو كاس كمتا بوحالا سكمت عرشوات ابتا كميستوغا مياو روتن بمسمات منم اينة لوت يم اينورنا የመጨረሻው ውሳኔያቸው የማይቀየር ከሆነ ብቻ የመጨረሻውን አማራጭ እንደሚጠቀም ያንን እርግጠኛ አስኪውን ግን መውጫ መግቢያቸውን ሞያ ማደረያቸውን ለመከታተልና ከማጥናት ባለፈም ቸኩሎ ምንም አይነት ነገር ውስጥ መግባት እንደሌለበት ወስኖ የቅዱ መደምደም ያሰፈረ ራሱንም ግዛ ይቀዳለው። ለባሏ ራሷ ቁርስ አዘጋጀችለት ጨርሳ ስትወጣ ቴዲ ከንባብ ክፍሉ አልወጣ ወደይ ነገራችን ያህል እርብሽ ብሻለች። ዛሬ የቤቱን አስቤዛ ማዘጋጀት ልትጀምር በታቀደም ቁርሳይ በላ ንባብ ክፍል ውስጥ በጧት ከገባው በኋላ የሰማችው የጠረጴዛ ድለቃ ድምጽና ብስጭት አዘል ጉምጉምታ ገና ከንቅልፏ እንደተነሳሽ ነበርና ውስጧን ያመሰው ቁርሳ አዘጋጅታ ስትወጣ የቴዲ ከክፍሉ አለመውጣት ከዚህ ቀደም ቴዲ ዛ ክፍል ውስጥ ከሚያሳልፍበት ሰዓት ይሄ ያልተለመደ ሰዓት ነውና የጤና ለመስልሻላት ወደ መኝታ ክፍሉ አገብታ በሩን ኮስት ዘጋችና ተንበረከከች። ከጸሎቷ በፊትም በዋቀደመ ችግርህን ታውቃል የነበርኩበትን ፈተና ታውቃል ማንንም ለመጉዳት ማንንም ለመጥቀም ሆነ ብዬ ሰራሁት ነገር አይደለም ታውቃለህ ፈጣሪ በሰው በኩል ነውና ልጆችን ከፈተናና ከችግር ምትታደጉ ያ ሰው ሳያውቀኝ ሳላውቀው ለመቀበልም ለማመንም ይከብድ ውለታሲውልኝ እንደሰው ብፈራ እንደሰው ከመሬት ተነስቶ ያን ሁሉ ነገር ለኔ ያደርጋል በያመኝ መቀበል ብቸገር ላንተ ምሳሌ ለምን ከሰጠኝ ኳለፊን ሰው በላይ አንተ ፍቃድና ቸርነት እናቴ ታከማ እንድትድን በሱ በኩል አሉ ያልከኝ አንተ ነህ በያመንኩ
ስላደረክልኝ ነገር ሁሉ ምስጋናዬን ከማድረስ በቀር እሱ ያን እንዲያደርግልኝ ለሁለቱም ምላሽ ሊኔና ቆሽሽ ይዋልኩለት ውለታ አለመኖሩ ልብና ኩላሊት የምትመረምር ያደረግነውን ብቻ ሳይሆን ያሰብነውን የምታውቅ አምላክንና ሁሉም ከአንተ የተጠበቀ አይደለም አምላኬ። ይሁን ባለማወቅ ባለማስተዋል የሰራው ስህተት ቢኖር እንደ ሸርነት ለሰው ልጆች ሁሉ የሰጠው በንስሐ የመዳን እድልን እንኳን ያን እንኳን ከማይሰጡኝ ክፉዎች እጅ ላይ ለምን ጣልከኝ አምላኬ? ተጨነኩ እኮ አምላኬ። የማመልጥበት የምሸሸግበት የምድንበት መንገድ ሁሉ ዘጋግቶ የሳለና የጋለ ነክሶ ግዴ ጥርሳችሁን እያፋጩ በሕይወቴ በትዳሪ በልጄ በእናትና በእህቴ የሐዘን ዝናብ ሊያዘንቡ ስድስት ቦታ በጫጭቆ ሊቀራመቱኝ ከቡኛል እኮ አምላኬ። ልመና ከማይገባቸው ክፋት ከተጠናወታቸው ሰዎች እጅ ላይ ወድቄ ቀኑ ጨልሞብኛል እና በመንገዴ እባክህ አንተ ቀድም ጌቴ የብርሃን አምላክ ነን ከዚህ ክፉ ጨለማ ውጠት እየከሰመውም ደስታን እየጨለመው ተስፋን መልስልን ጌቴ። ፈተና ገና ጅምር እንጂ አልተነካምና መፈተኔ ግድ ቢሆንም እንኳ በዚህ ፈተና ተሰብሬ እንዳልቀር አለሁ ብልኝ አምላኬ። በክፉ ተብታባቸው ተተብትቤ በዝሙት ወጥመዳቸው ተሸብቤ ፍቅሬን ተዳሪ ህይወቴን እንዳላጠ እንዳልሸንፍ አንተ ከጎን ይሁንልኝ። መውጫ ማምለጫው ቸግሮኛልና የልቤን እውነት የምታውቀው የእውነት አምላክ ነህና የእውነት መንገድ አመላክተ ከወጥመዳቸው ታደገኝ ፈጣሪ ባክ። ለዚህ ቅጣት የዳረገኝ በማወቅም ባለማወቅም የሰራሁት አንተን ያሳዘንኩት ጥፋ ቢኖረኝ ይቅር ባይነና ያው ይቅር በለኝ እንግዲህ። ይቅርታ ባይገኝ እንኳ ብቻ ይልቀጣ አምላኬ። ምንም አታውቀው አንድ ፍሬ ልጅን በእኔ ምክንያት መኖር ሳትጀምር ቦርቃ ሳትጠግብ ጨቅላ ልቧ በእናት ጡት አይሰበር ባክ። ይቅርብልኝ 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 አምላኬ እያለሽ በመራር ለቅሶ ምሬቷን ጭንቀትና ፍርሃቷን ነግራ ጸሎቷን አድርሳ ይቅርታም ልመናና ተማጽኗ በእንባ እያጀበች አቅርባ ትቶ እንደማይተዋት ተስፋዋን ለሱ ትታ የመኝታ ክፍሏን በር ከፍታ ስትወጣ ቴዲም ንዴቱም ብሶቱም እምባውም እቅዱም ጨርሶ ሚስቱም ማወቁን ብታወቅ የበለጠ ጭንቀት ውስጥ የበለጠ ፍርሃት ውስጥ ትገባለች። በቅዴ መሰረት ከነዛ ወሬዎች ጋር እንዳልጋፈጥ እንቅፋት ትሆንብኛለች። እኔ ችግር ውስጥ እንዳልገባ ብላ እጇን ለፖሊስ ለመስጠት አሊያም ሌላ ችግር ውስጥ ራሷን ለመክተት ልትወስን ትችላለች ብሎ ስላሰበ እሷ ፊት ምንም አይነት የመረበሽም ስሜት ይሁን ምንም አይነት ማወቁን የሚያሳይ ምልክት ላለማሳየት ጥረት ማድረግ እንዳለበት ወስኖ ከክፍሉ ሲወጣ እኩል ሆነ። ሁለቱም አይናቸው ደፍርሷል። በስስት አያት፣ በፍርሃት አየች። ምን ነው ህይወቴ አለቀሽም እንዴ አይንሽ ቀላ? አረ አረ በጭራሽ ታታይ፣ ለምን አለቅሳለሁ? ሄደን አደረከ እንዴ ከእንቅልፌ ስነሳ ማለቅሱ? ምናልባት የማታ ወይን ይሆናል። ዛሬ ደግሞ ቁርስም ሳትበላ ነው የምታነበው? ጸሎት አስመሰልኩ እኮ አለች አይኗን ከባሏ አይን ለማሸሽ እያቀበዘበዘች። እኛ ሰዎች ስርበን ሲጨንቀን ሲቸግረን ግራ ሲገባን ፈጣሪን ለማስታወስ ቤቱ ለመመላለስ እባክህ እያልን ለመለመን ድረስልን ከችግራችን አውጣን እያልን ለማልቀስ አንደኞች ነን አይደለም እንዴ ህይወቴ እያላት አልፎ ሶፋው ላይ ተቀመጠ። ማለት አለችው እሷ እየጸለየች ስታለቅስ አይቷት እንደዚያ ያለ መስሏት ድንግጥ ብላ ከፊት ለፊቱ በመሄድ ሶፋው ላይ እየተቀመጠች ያው ምልሽ ስንጠግብ ደስተኛ ስንሆን ሁሉ ነገር ሲሞላልን በራሳችን ብርታት ያመጣ ነው በራሳችን ጀግንነት ያሳካ ነው ብቻ ስለሚመስልን ተመስገን ሁሉ በአንተ ቸርነት የሆነ ነው ከአንተ ፍቃድ ውጭ የሆነ አንድም በጎ ነገር በህይወቴ አልተከሰተምና ላደረክልኝ ነገር ሁሉ ምስጋና ይገባሃል። ባለኝ ነገር ሁሉ በጎ በጎ እንዳደርግ እርዳኝ። በሰጠኝ ሀብትና ንብረት ስጋዬን ፍላጎቴን ማስደሰት ብቻ ሆኜ ላሳዝን አልሻምና በፈተና ሁሉ እንድጸና እርዳኝ። ያለኝን ነገር ሁሉ የሰጠኝ አንተ ነህና ባርክልኝ። የተባረከ ነገር አድርጌበት ነፍሴን አተርፍበት ዘንድ መንገዴን ቅን፣ ሀሳቤን ቅን፣ ስራዬን ቅን፣ ተግባሬን ቅን አድርግልኝ ብለን የምንጸልይ ስንቶቻችን? ያጣነውን ለመጠየቅ እንጂ ለሰጠን ሁሉ ልናመሰግን የሰጠንን ሁሉ ለበጎ ምግባር እንድናውልና እንዳንኮነንበት እርዳይ ልንለው ቤቱ የምንሄድ የምንጸልይ ስንቶቻችንን አላት። እጅግ ከልብ በሆነ ንግግሩ ተመሰጣ ፊት ለፊቱ የተቀመጠችው ሚስቱን እየተመለከታት ነበር። ቴዲ ልብ የሚነካ ንግግር ሲናገር ፍንጥር ብላ አንገቱ ላይ መጠምጠም የሚቀናት ህይወት ተነስታ አቅፍ ብታደርገው ወደደች።
ነገር ግን ምንም እንኳን የተናገረው ነገር ውስጧን አስስት ቢያደርጉም ለምን እንደዛ እንዳላት የተናገረው ነገር አጠቃላይ የዓለም ሁኔታ የሰው ልጆች ነባራዊ ሁኔታነትን ለመግለጽውም በቀጥታ አሷ ካለችበት ሁኔታ ጋር ያይዙ ያንን ይበላት ስለተምታታባት ተነስተህ አንገቱ ስር ሽጉጥ የማለት ፍላጎትም የስሜቷ ጎትቶባት ተዘገበች። ለከነ ታታይ ግን አለችና ዝም አለች። ግን ምን ህይወቴ ቆይ ቁርስ ላቀርብ ግጤ አስብዛ ልትሸምቶታለች አለችውና ተነስተው ደማድ ቢገባች ስትመለስም ጥያቄው አልቀረላት። መብላት እንደጀመሩ ግን ያልሽኝ ምን ልትል ነበር ግን ህይወቴ አላት። የመጀመሪያውን ጉርሻ ለሷ ያጎረሰ አይ ነሃ የተናገርከው ነገር ደስ ይላል ምን እኔ ከጠየቅኩ ጋር እየተገናኘ መስለመሆኑ ላይ ግራ ገብቶኝ እኮ ነው ታታይ ሳትበላ ማንበብ ጀመርክ እንዴ ጸሎት አስመሰልኩ እኮ ስትይ መብላት ከአንድ ቁርስ ወይ ምሳ ጋር ሳይሆን በአጠቃላይ ከመራብና ከመጥገብ ጋር ከማጣትና ከማግኘት ጋር ያይዞ ነው እንደዚህ ያልኩሽ እንጂ እንዳልሽ አንቺ ሳትበላ ያልሽ ቁርሱን ለማለት ፈልገሽ እንደሆነ ገብቶኛል። ለማንኛውም ይሁንልህ ያንተም ማይንድን ቀልቷልኩ አይደል እንደይዱ ከንቅልፌ ስነሳ አልቀሳልኝና አለቀስኩ። ምን ነው ሳተተኛ እንቅልፍን ሳትጨርስ ነው እንደተነሳው? ማማ ማለት ኤደን እንደተነሳች የምታለቅሰው እንቅልፍን ሳትጨርስ ተነቃ ነው ብዬ ነው ጀምሮ ያልቋጨው መጽሐፍ ነበር ለዛ ነው ህይወቴ ስም ሰዓት ተነስተን እንዴ እስኪ ቀላ ብዙ ነው እንዴ ቆይ አሀ አንቺ ደግሞ ብዙ ሰማዋል ጉንዴ ነገሩ ያው ብልም ያው ነው ታታየሙት ብላል እንጂ ብልም ትላለ እንዴ ደሞ ምንድነው ያው ነው ማለት መስማትና መንበብ ያው ነው እንዴ ያው ነው እኮ ህይወቴ ባይንም ገባ በጆሮም ስሜቱ ያው ነው በሁለቱም መንገር ለታሪኩ ሙሉ ትኩረትሽን ሰጥተሽ ገጸ ባህሪው ቦታ ላይ እኔ ብሆን ብለሽ በሚያሳልፈው ጣውረድ ውስጥ አብረሽ እየወጣሽ አብረሽ እየወረድሽ የምታወሪው የምትይው የምትሰሚው ያህል አብረሽ እየኖርሽ ደስታው ያስደሰተሽ አዘኑ ያሳዘነሽ ድካሙን እየደከምሽ ብርታቱ እያበረታሽ እስከ ድረስ መመሰጥ ካልቻልሽ ያው ነው እያነበብሽ ያው ትሰሚያለሽ እየሰማሽም ታነቢያለሽ እኮ በሌላ አነጋገር በትረካ ማዳመጥሽ መጻፉንም ማዳመጥሽ በታሪክ ውስጥ አብረሽ መፍሰስ ከቻልሽ ማንበብም መስማትም ያው ነው አላት። የተናገረው ነገር የሚያምንበትን እውነት ቢሆንም ለመናገር የተገደደው ግን ብዙ አነበብኩ ብሎ ለመዋሸት ፈልጎ እውነቱ ሲያመልጠው መደናበሩ እንዳይታወቅበት ቢሆንም ህይወትን ከተፈጠረባት ጥያቄ አውጥቶ ማሳመን ቻለ። በልተው ጨርሰው ሻይ እየጠጡ ዝም ብሎ ሲያያት አየችው። ድንብር ብላ እየተጣደፈች ቁርስ የበሉበትን ማዕዳ ነሳስታ ወደ ውስጥ ስትገባ ፉሪኒ ህይወት እንዲህ ሁሉ ነገርሽን እንዳዛቡት የመኖር ቅዳችሁን ያላዛቡት እንደሆነ እኔ ቴድሮስ አይደለሁም አለ ከጀርባ እያያት እንባ ተናነቀው። ላለማልቀስ ታገል አልቻለም። ስትመለስ በዛ ስሜት ውስጥ ሆኖ እንዳታገኘው በድግ ብሎ ራመድ ራመድ እያለ ወደ መታጠቢያ ክፍል ገባ። ቴዲና ህይወት ሁኔታ የተቀያየሩ መሰሉ። እሷ የወሰነችው ወስና አብረው እስካለች ድረስ ተጨንቃላት ታስጨንቀው ጥረት ስታደርግ ቴዲ አጠገቧ ሆኖ በሀሳብ ጭልጥ እያለ ዝምታ ሲያበዛ ግራ ገባት። ባለፉት አራት ቀናት ምን ሆነሻል? ምንድነው እሱ የሚረብሽሽ ነገር አለ ወይ እያለ ቶሎ ቶሎ ሲጠይቃት እንዳይጨነቅም እንዳይጠይቃትም ውስጧ ሰላም ባይኖርም ቴዲ ፊት ለማውራት ለመሳቅ እየሞከረች ማስመሰል ተስኗት ደስተኛ ሆና ለባሏ መታየት ቸግሯት የገጠማት የማይወራ የማይነገር ሆኖባት ለማማን ሳታካፍለው በደፈናው ተጨንቃ ባሏንም ማስጨነቁ ሌላ የስቃይ ሆኖባት የቆየች ህይወት ማታ ከአቶ ደምስጋ በስልክ አወራሽ በኋላ የሷ መጨነቅ ደውላ ምን ብላ ብትልም ነው ሊራራላት እንደሚችል እያሰበች በሐሳብ መወዝወዝ የቀየረው የፈየደው ነገር አለመኖሩ ብቻ ሳይሆን ጭራሽ ያቶ ደምስ ፍላጎትና ጭካኔ ጨምሮ መምጣቱ ተስፋ ቢያስቆርጣትም ከአቶ ደምስ ንግግር አንድ ነገር እርግጠኛ ሆናለች። አቶ ደምስ ተጣድፎ ሰነዱን አሳልፎ በመስጠት እሷን ለማሳሰር እንደማይቸኩል ገብቷታል። ዋናው ፍላጎትና ዓላማው እሷን ማሳሰር ሳይሆን እሷን ማንበርከክ እንደሆነ ደጋግሞ ይነገራት ነገር ቢሆንም ማታ ካወራችሁ በኋላ እርግጠኛ ሆነችው ባልኩሻውኑ ካልተስማማሽ ያልኩትን ዛሬውኑ ካልሆነ ብሎ ወደ እርምጃ ከመግባት ይልቅ በሰነዱ ያስፈራራ እሷን በእጁ ለማስገባት ያለው ፍላጎት ጽኑ እንደሆነ ያንን ለማሳካት
ሰነዱ እሱ ብቻ ሳይሆን ግብረ አበሮቹም ጋር እንዳለ በመግለጽ ምናልባት እንደፎከረው በግብረ አበሮቹ ደርሷ በማስደወልና ሰነዱ እነሱ እጅ ላይም እንደሚገኝ እርግጠኛ እንድትሆን በማድረግ ፍርሃትና ጭንቀቷን በመጨመር ጎን ለጎን ድብቅ ፍላጎቱን በግልጽ በመንገር መጀመሪያ ሲላት እንደነበረው አንድ ቀን ከኔ ጋር ሳልፊ ሳይሆን የሱ እንድትሆን ፍላጎት እንዳለው በመግለጽ በሚያቀርብላት ሐሳብ ተስማምታ ያላትን ከመፈጸሙ ውጪ ሌላ አማራጭ እንደሌላት እንድታስብና እሺ እንድትለው ፍላጎቱንም ፍርሃቷንም እኩል እያሳደገው መሆኑ ተሰምቷታል። ሰነዱ ከሱ ውጪ እንዳለ ይነገራትም ምናልባት በጭራሽ ልታመልጠው እንደማትችል ተስፋ እንድትቆርጥ እንደሆነ ገብቷታል። ተስፋ የማስቆረጥ ሐሳቡ ቢሳካላትም ህይወት ተስፋ ብትቆርጥም የመጥፋት ውሳኔዋን ከማጽናት በቀር በሱ ሐሳብ እንድትስማማ ሊያደርጋት አልቻለም። ከዛ ይልቅ ቸኩሎ እንደማያስይዛትና እያስፈራራ ለማሳመን ጥረት ማድረጉ እንደሚቀጥል ጊዜ እንደሚሰጣት እርግጠኛ እንድትሆን አድርጓታል። ያ ደግሞ ድንገት ተነስታ ብን ብላ ልጇና ባሏን ባዶ ቤት ጥላቸው ከምትሄድ ተረጋግታ ማዘጋጀት ያለባትን ለማዘጋጀት ያሰበችም ሐሳቧን ለመተግበር ጊዜ እንደሚኖራት እርግጠኛ ሆና በጌጤ በኩል አስፈላጊ ያለችውን መገዛዛት ጀምራለች። በእልህም በልመናም በገንዘብ በመደራደር አቶ ደምስን ከአቋሙ ፈቅ ማድረግ እንደማይሆንላት በደንብ የተረዳችው ህይወት በቅዷ መሰረት ለመጥፋትም ቢሆን ትንሽ ጊዜ ስለሚያስፈልጋት አቶ ደምስ እንዳይቀርማት መጨነቅ ማዘኗ ጋብ አድርጋ እንዳለው ከሁለት ቀን በኋላ በጓደኞቹ አስደወለም አላስደወለም አንድ ጊዜ ከሱ ጋር በስልክ የማውራት እድል ፈጥራ እስካሁን ከሱ ጋር ያወራችበትን የልመናና የድርድር ሐሳቧን ሙሉ በሙሉ በመተው ይበልጥ አቶ ደምስን ማዘናጋት የምትችልበትን የሴትነት ብልጠቷን ልትጠቀም ያቀደችው ማታ ቴዲ ከመምጣቱ በፊት ወይኗን መጎንጨት እንደጀመረች ነበር። በዛው ሰዓት መሆን ያለበት መሆኑ እንደማይቀራምና ከመጸለይ ገፍቶ ሲመጣ የመጥፋት እቅዷን ከመተግበር እስከዛው ማድረግ ያለባትን ከማድረግ የሚሆኑን ሲሆን ከማየትና ለመቀበል ዝግጁ ሆና ከመጠበቅ በቀር እሷ ተረብሻ ባሏን መረበሽ እንደሌለባት ወስና ነበር ባሏን ስትጠባበቅ ያመሸችው። ማታ አብሮ ሲያመሹ ወዲያው ከነበረችበት ስሜት ውስጥ ለመውጣት ተቸግራ ባይሳካላትም በማታው ውሳኔዋ መሰረት ራሷን ለማስተካከል ጥረት ማድረግ በጀመረችበት አርብ ጠዋት እሷና ቴዲ ቦታ ተቀያየሩና ነገሩ ግራ ሆነባት። ዝም ማለቱ በሐሳብ መብሰክሰኩ የቴዲ ተራ ሆነ። ቴዲ እያወራም እሷ ልታወራው ስትሞክርም ነፃ ሆኖ ሊያወራት አልቻለም። ከራሱ ጋር እየታገለ አይኑ እንዳታየው ከፊቱ ላይ ውስጡ የሚነደውን እሳት እንዳትመለከት ፊቱን ከፊቷ እያሸሸ ሌላ ሌላ ቦታ እየተመለከተ ከመብላታቸው በፊት ትንሽ ካወሩም በኋላ አብሮ መብላት ጀምረው እስኪጨርሱ ከዛም በኋላ ለሁለት ሰዓት ያህል ሌላ ሌላ ቦታ እየተመለከተ ዝም ማለቱ ከውስጧ አሽቀንጥራ ልትጥለው ግብ ግብ የገጠመችው ጭንቀቷን ወደ ቦታው መለሰው። ግራ ገብቷት ቁርሱን ወደድኩ ጣፈጠ ታታይ ብላ እንኳን ስትጠይቀው መልሱ አዎ ህይወት ይጣፍጣል ብቻ ነበር። ደግማሽ ስትጠይቀው እንደሌላ ጊዜውም ቢሆን ሊስቅባት ምን ነው ደግምሽ ጠየቅሽኝ አንቺ ስለሰራሽ ነው እያለ ሊቀልድባት ሲገባ አልጣፈጠም እንዴት ታታይ ስትለው ይጣፈጣል ህይወቴ ብሏት ዝም ሲል አካሉ እንጂ መንፈሱ ከሷ ጋር እንዳልሆነ የገባት ህይወት ስሜቷን እውነቱን ከፊቱ ላይ ያነበበ በተደጋጋሚ ምን ሆነሽ ነው ስሜትሽ ልክ አይደለም ሲላት ምንም አልሆንኩም እያለች ልትነግረው ፈቃደኛ ባለመሆኗ የደበረው ያኮረፈ መስሎ ተሰማትና ከጭንቀት የመውጣት ሐሳቧ ተሰናክሎ መልሳ ተዘፈቀችበት። ቢሆንም ቴዲ እንዲያወራ እንዲስቅ እንዲጫወት መወትወቷን አላቆመችም። ለልደቷ የገዛላትን በማንሳት ታታዬ ግን ለእኔ ያንን ሁሉ ስትገዛ ለኤደን ምንም ሳትገዛ የመጣሁ ምን ሆነ ነው እያለች ሌላም ሌላም የጨዋታ የወሬ ርዕስ እያነሳች ልታወራው ልታጫውተው ብትሞክርም በአጭሩ መልስ እየሰጣት ወደ ዝምታው ሲመለስ በባሏ ሁኔታ ግራ የመጋባት ተራው የእሷ ሆነ። እስከ ረፋዱ አራት ሰዓት ከሚስቱ ጋር ሆኖ ጊዜ መስጠት እንደሌለበትና ክትትሉን በዛው ቀን መጀመር እንዳለበት ሲያወጣ ሲያወርድ የቆየው ቴዲ ልክ ግቢ ውስጥ በቆመችበት ጎማ የተነፈሰው መኪናውን ጎማ ቀይሮ ለብዙ ወራት ስለቆመች ቅድሚያ ወደ ጋራዥ ወስዶ ሰርቪስ ሊያስደርጋት ማሰቡን ነግሯት ምላሿን ሳይጠብቅ ልብስ ለመቀየር ወደ ውስጥ ሊገባ ብድግ ሲል የባሏ ስሜት ልክ አለመሆኑን ያስጨነቃት ህይወት ብድግ ብላ ከፊቱ ቆመችና ሰላም ነህ አይደል ታታይ? ደህና ነኝ እህቴ። ምነው ደህና አልመሰላልኩሽ እንዴ? እኔ እንጃ ብቻ አለችና አይኗን እያስለመለመች ስታየው
ደና ነኝ እኔ ቆንጆሽ አንቺ አጠገብሽ ካለሽ ድረስ ሁሌም ደና ሆናለሁ በማለት አይኗን ሳም አርጓት ልብሱ ለሚቀየርበት ክፍል ሲሄድ ህይወት በቆመች በፈዛ ቀረች አንቺ አጠገብሽ ካለሽ ማለቱ ያሰበችውን አውቆ የልቧን ተረርቶ አለም ፍቅር አምላክ ነግሮት እየተናገረ ያህል ነዘራት እኔም እኮ አንተ አጠገብሽ ስትሆን ደና መሆን እኔም እኮ ለሰከንድ ላጣል ፈልግም ነበር ካንተ መራቅ ካንተ መለየት ለአንድም ቀን አስቤ አላውቅም እኮ ታታይ እሺ ምን ላድርግ እሺ እንዴት ልሁን እያለች ከልቦኗ ጋር እየተሟገተች ለሐሳቧ ምላሽ እየሰጠች ሶፋ ላይ ቁጭ ብላ ፊቷን በሁለት እጇ ሸፈና ጉልበቷ ላይ ደፍታለች ቴዲ ልብስ ቀይሮ ሲወጣ ድምጽ እንደሰማች ፊት ለፊት ፊቷን እንዳያየው የሶፋ ጨርቁን ጌጡን አሻንጉሊቱን እያነሳች በማስተካከል ጀርባዋን ሰጠች ጠጋ ብሎ ከጀርባዋ አቀፋት አንገቷ ስር ሳማትና ወደ ግቢው ወጥቶ የመኪናውን ጎማ ቀየረ ማይክ ያለበት ዘይትና ውሃ አይቶ መጨመር ያለበትን ጨምሮ ሞተር አስነስቶ ሲያማሙ ቆየና ወደ ግቢው በር ጸጋ አድርጎ በማቆም ወደ ቤት ተመልሶ ሚስቱን ሊሰናበታት አስቦ ከቆመችበት አስነስቶ ወደ ግቢው በር ጸጋ ሲል በዛው ሊወጣ የመሰላት ህይወት ወደ በረንዳው ወጣች በጎን መስተዋት መቆሟን እንዳየ እጁን አውጥቶ ጠራት ጸጋ እንዳለች ቻው ሰትሌ ልትይረምብር ልታታይ ምን ሲደረግ ጣጋር ጊያስ ለመጣ ነበር ያው ኦሬዲ ወጥሽ ጠራሽ ቻርሽ አላት ጎንበስ ብላ በመኪናው መስኮት ጉንጩን ሳመችውና ለምሳ ትመጣለህ አይደል አለች ለምሳ ወደ ቤት የመምጣት ሐሳብ አልነበረ ነገር ግን የሱ ለውጥ ባይታወቀውም የሚስቱ ሁኔታ አጠያየቅና አስተያየቷ አንጀት የሚበላ ቃና ነበረውና ምንም እንኳን መኪናው ላይ በቆመች ሰዓት እንከን ተፈጥሮ እንደሆነ ብቻ ገራጅ አስፈትሾ መስተካከል ያለበትን አስተካክሎ እንዳበቃ የሚስቱን የትዳሩን የህይወቱን ጠላቶች መከታተል ለመጀመር እንጂ ወደ ቤት ለምሳ የመመለስ ፍላጎት ያልነበረው ቢሆንም አይ አልመጣም ማለት አላስችል ብሎት ምሳ ሰዓት አይቷት ቢወጣ እንደሚሻል አሰበና እሺ እመጣለሁ ብሏት ወጣ መኪናዋ ብዙም ካናል ነበረባትም እና ቴዲ ቀለል ያሉ ነገሮችን ሰርቪስ አስደርጎ ከጋራጅ ወጣው 7 ሰዓት አካባቢ ነው የመኪናውን ጉዳይ ከጨረሰ ተከታይ ሥራው በቅሉ መሰረት ጊዜ ሳያባክን ያቶ ደምስና የግብራብሮቹን መገኛ ሙያ ማደሪያ ሥራ ግንኙነትን በተመለከተ መረጃ መሰብሰብ ነው ስለና አቶ ደምስ በሶስተኛው ግን ማጣራት ከሚሽለው መረጃ በተጓዳኝ በአካል መገኘት ያለበት ቦታ ራሱን ቀይሮ በአካል መሄድ ያለበት ማታማታ ብቻ መሆን እንዳለበት ወስኗል በቀን ማጣራት ያለበትን ለማጣራት ስራውን ነገ ዛሬ ሳይል ለመጀመር ፈልጓል ይህን በሚስቱ ላይ የተደቀነ ፈተና ለማንም ሳይናገር የማንም እርዳታ ሳይጠይቅ ብቻው ሊጋፈጠው ቢፈልግም ምናልባት የሆነ ቦታ ላይ የግድ የሌላ ሰው ድጋፍ ካስፈልገው ሊነግረው የሚችለው አንድ ብቸኛ ሰው ደጀኔ ብቻ እንደሚሆን አስቧል ደጀኔም ቢሆን ፊት ለፊት ከማንም ጋር እንዲጋፈጥለት ሳይሆን መረጃ በመቀበል አሊያም እነደምስን በሆነ መንገድ የማደናገር ስራ ላይ በአካል ሳይሆን ስልክ በመደወል አሊያም በሌላ መንገድ መወጣት ያለበትን ሚና የሚኖር ከሆነ ያንን እንዲያደርግለት ከማስቸገር ውጪ በራሱ ችግር ውስጥ ማንንም መስዋዕትነት እስከ መክፈል ድረስ ሊያደርስ በሚችል ተግባር ውስጥ መክተት አይፈልግም ለአራት ወር ከራቃቸውና ከናፈቁት ሚስትና ልጁ ጋር ጊዜ ለማሳለፍም ረፍት ቢወስድም ረፍት የማይሰጥ ስራ የገጠመው ቴዲ ሁሉንም ነገር ማከናወን ይፈልገው ሚስቱ ህይወት ሳታቅ ስለሆነ የቴርኩ ያለ ከቤት ሁሉ እንደሚወጣ ገና ከሆነ አሳስቦታል ያለችበት ችግር እንደደረሰበት ብታውቅ አለም ቢነግራት አይሆንም በኔ ስህተት አንተ ችግር ውስጥ እንድትገባ አልፈልግም አንተም እኔም ችግር ውስጥ ከምንገባ እኔ ታሰሬ አንተ ልጃችንን ብታሳድግ ይሻላል ብላ እነሱ ሰነዱን ለህግ አሳልፎ ሳይሰጡ እሷ ሄዳ ጇን ከመስጠት ራሷን ከመጋለጥ ወደኋላ እንደማትል እርግጠኛ ሆኗል ሚስቱ ታስራ ምን አይነት ህይወት እንደሚገፋ ሲያስበው ይዘገነናል ልጁ እማዬ ሳትመጣም እንዲያለች ስትጠይቀው ምን ብሎ እንደሚመልስላት ሲያስበው አሁን የጠየቀችው ያህል ጭንቅ ጥብብ ይለዋል ከዛ አሰቃቂ ጭልማ ህይወት ሚስቱንም ልጁንም ራሱንም መታደግ የሚችለው እናቱ ደምስን ከመረገዝ ሲያጠፋ ብቻ እንደሆነ ደምድሟል መጀመሪያ ማንንም ምንም ማድረግ ሳይጠበቅበት ሰነዱን ከእናቱ ደምስ እጅ ላይ ማውጣት የሚቻልበት መንገድ ይኖር እንደሆነ ለማሰብ ሞክሮ ነበር እነሱ በህይወት እስከሌሉ ድረስ እነሱ እጅ ላይ ያለውን ሰነድ መውሰድ ቢችል እንኳ ዋናው ሰነድ ሚስቱ የምትሰራበት መስሪያ ቤት እንዳለ ሲያስበው
እጃቸው ላይ ያለውን በሆነ መንገድ መውሰድ ቢችል አፋቸውን ዘግቶ መቀመጥ እንዲችሉ ማስገደድ የማይሆነው ነውና መረጃውን ለአንድ የመስሪያ ቤት ሰራተኛ አሊያም ለሚመለከተው አካል በመጠቆም ሀሳባቸውን ከመተግበር ወደኋላ እንደማይሉ እርግጠኛ እንደሆነ እነሱም ከነ ሚስጥራቸው ከመቅበር ውጪ አማራጭ ያለ አልመስል ብሎታል። ሚስቱ ከመንገዱ እንድታደናቀፉ አይፈልግም። እሱ ያለችበትን ጭንቀት ደብቃው ብቻዋን መታመም እንደመረጠችው ሁሉ እሱም እውነቱን እንደደረሰበትም ቀጣይ ምን ሊያደርግ እንዳሰበም ቢነግራት አይፈልግም። ሚስቱ ህይወት ሳታውቅ ሊቀራመቷት ያሰፈሰፉትን ጠላቶቹ አለቃቅሙ ሊጨርሳቸው የሚችለው ደግሞ ከእሷ ጋር ቤት ውስጥ ቁጭ ብሎ ሳይሆን ወደ ያሉበት ሄዶ ነው። ከቤት ሲወጣ እረፍት መሆኑን የምታውቀው ህይወት ወዴት ልትሄድ ነው የት ነው ማለቷ የማይቀር ነው። ያው ለዛሬ ጋራዥ ሄዳለሁ ብሎ ወጥቷል። ለምሳ ጠብቀሃለሁ ስላለችው ወደ ቤት ተመልሶ ምሳ መብላት አለበት። ነገር ግን ተመልሶ ይወጣል። ስለዚህ መኪናዋን ከቤቱ ራቅ አድርጎ በማቆም ከሰዓትም መኪናው ከጋራዥ እንዳልወጣች ነግሯት ሊወጣ አሰበና እንዳሰበው አድርጎ በእግሩ ወደ ቤት አቀና። ምሳ በልተው ቡና ጠጥተው እስኪጨርሱ ቴዲ ጠዋት ላይ ከነበረው ስሜቱ በተሻለ ሁኔታ ራሱን ተቆጣጥሮ ሚስቱ ፊት ሰላም ለመምሰል ለመሳቅ ለመጫወት ቢሞክርም የቴዲን ሁኔታ መለስ ብላ ስታውጠነጥን የቆየችው ህይወት ቴዲ ፊቱ የተቀያየረው ጠዋት ሳይሆን ትናንት ልደቷ እየተከበረ መሀል ላይ እንደነበር ደርሳበት ነበር እና የጠበቀችው ትናንት ልደቷ እየተከበረ መሀል ላይ ደበዘዘው የባሏ ፊትና ሁኔታ አሁንም ልክ አለመሆኑም በምን ምክንያት ይሁን ብላ ማሰቧ ግድ ሆኗል። መልስ ስታጣ እሷ ጥሩ ሁኔታ ላይ ስላልሆነች የራሷ ጭንቀት የፈጠረባት ስዕል እንጂ ባሏ ቴዲ ላይ ምንም አይነት የስሜት ለውጥ እንዳላየች ራሷን ልታሞኘው ሞከረች። እንደገባ ስራው ስላለቀ መኪናውን እዛው ጋራዥ ጥሎት መምጣቱን የነገራት ቢሆንም ቡናውን እንዳከተመ ብድግ ብሎ ልሂድ በቃ ህይወቴ ሲላት ወዴት አለች። እንዳዲስ ጋራዥ ነዋ። ያንተ እዛ መገኘት ግድም ነው ልታታይ ማለት ከዚህ ቀደም እኮ ብላ ከመቋጨቷ በፊት ምንም እንኳ ላሰበበት ጥያቄ ቢሆንም ምን ልትለው እንደሆነ የገባት ሄድ አው ይሁት ያው ከዚህ ቀደም ጋራጅ አስገብቻት አልቋል ነው ሰር ሲሉኝ ነው የሚለው። አሁን አንደኛ ዛሬውን እንጨርሱልኝ፣ ሁለተኛ ደግሞ ረፍት ስለሆንኩ እዛው ሆኜ ከዚህ ፊት በይደር ያቆያቸው አንዳንድ እንከኖቿን አንድ በአንድ እንድትታይ ለማድረግ ነው። ዛሬ የማያልቅ ከሆነ ደግሞ ያው በጊዜ እመጣለሁ አላት። እንደወጣ ሱስ እያለ ለሚጠራው ያክስቱ ልጅ ደውሎ የቤት ስራ ሰጠው። ማህበራዊ ሚዲያ ላይ ያገኘው የአንዱን በህይወት የሌለን ሰው ፎቶ በዋትሳፕ ልኮለት አራት ሰዓት ባልሞላ ጊዜ ውስጥ በዛ ፎቶ መታወቂያ እንዲያሰራለት የተጠየቀውን ገንዘብ እንደሚከፍል የመታወቂያውን ባለቤት ስም ማን እንደሚለው የላከለትን ፎቶ ከወሰደ በኋላ በፍጥነት ዋትሳፕ ላይ እንዲያጠፋው ነገረው። በማንኛውም መንገድ ይምጣ ይከፈላል ሲባል መቁጠር የሚጀምረው ሱሰኛ ያክስቱ ልጅ የምን 24 ሰዓት ዴት ሄዱ? 4 ሰዓት በቂ ነው። ሁሉ በእጅ እንደሆነ አታውቅምን? የልሱስ እሱን የማረጋግጠው አሰርተ ስጨርስ ነው። ኦኬ ቻው፣ ከኔና ካንተ ውጭ ደግሞ ብሎ ገና ቴዲ ነግሩን ሳይጨርስ ቀበል አድርጎ ወደ ውጪ ነው። ኧረ አብሽር፣ እንኳን ሚስጥር አገርስ የምጠብቀው ነው ያረደው እንዴ አለሱስ። ቻው፣ ስጨርስ ደውል ብሎ እሱ እንደተሰናበተ አንድ የፊልም ባለሙያ የቀርሙ ወዳጁ ጋር ደወለ። አንድ ያክስቱ ልጅ ለአርት ፍቅር እንዳለውና ክፍለ ሀገር ከጓደኞቹ ጋር ተደራጅተው በዛው ባሉበት ሀገር ቲያትር፣ የቴሌቪዥን ድራማ፣ የመድረክ ስራዎችን ለማሳየት ጥረት እንደሚያደርጉ ለስራው የሚያስፈልጋቸውን ራስን ለመቀየር የሚጠቅሙ እንደ የውሸት ጺም፣ የውሸት ጸጉር፣ ሜካፕ፣ ሌላም ሌላም ግብዓቶች ሊያሟለላቸው ቃል ገብቶ እየደወለ እንዳስጨነቀውና ሳይገዛ ገዝቼ ያለው ስመጣ ይዤ ልመጣለሁ እያለው ቆይቶ አሁን ደውሎ አዲስ አበባ እየመጣው ነው አዘጋጅ ተጠብቀኝ እንዳለውና ስለቸገረው ያው የሚሸጥበትን እንዲጠቁመው እንደደወለለት ነገረውና አረባ ከገላግለኝ ቃል ከባድ ነው፣ በዛ ላይ ገዝቼ አስቀምጬ ያለው ይዤ እመጣለሁ እያልኩ መዋሸቴ ደግሞ ያሳፍራል ታውቃለህ አለው። ጓደኛውም በቴዲ ንግግር ፈገግ አለና ችግር የለውም እኔ ጋር ያሉ አሉ፣ መግዛት የለብንም መግዛት እንችላለን። እንደውም አንድ ጀምሮ የተወ ባለሙያ ያለ ብዙ ግብአቶች እንዳሉትና የሚገዛ ሰው ቢያገኝ ሰብስቦ ቢወስድለት ደስታው እንደሆነ ሲናገር ከሰማው ሳምንት ሁለት ሳምንት ቢሆነው ነው። የሚመች ከሆነ ናና እንደሚሆን እናደርጋለን አለው። ቴዲ ጊዜ አላጠፋም፣ እየበረረ ሰውየው እንዳለብን ነጎደ።
ብዙ ሳይወጣ ከተበቀውም ካሰበውም ውጪ ብዙ ነገር ይዞ ሲመለስ ላይን ያዝማረግ ጀምሮ ነበር። በተለይ ልክ እንደ ሴቶቹ ሂማኒየር የተዘናፈለ እንደ ኮፍያ የሚጠለቅ ድሬድ ጸጉሩ በጣም ተመችቶታል። እዛው ነበር ስቲባክ ብሎ የሳቀ ጭንቅላቱ ላይ ሲያጠልቀው ጃማይካዎቹን መስሎ ቁጭ ያለው። በመስተዋት ራሱን ተመልክቶ በልቡ ሲወሳይን ስለሰረ እያለ ለሰውየው ከዚህ በላይ ምን ይፈልጋል ምርጥ ምርጥ ነገር ነው የተገኘለት እስቲ ተለጣፊው ሲመስ እያለ ራሱ ላይ እየሞከረ ምን ያህል ሌላ ሰው እንዳስመሰለው አረጋግጦ ወዶ ሳይሆን ተገዶ ለገባበት ስራው መሳካት የመጀመሪያ ወሳኙ ምዕራፍ እንደጨረሰ እያሰበ ነበር የተመለሰው። የግድ ቤት ገብቶ መውጣት ነበረበት። አንድ ጥቁር ትከሻ ላይ የምትንጠለጠል ቦርሳ ገዛና ሰውየው ሰጠውንም የሸመቱትንም ራሱን ለመቀያየር የሚያገለግሉ ግብአቶች ቦርሳው ውስጥ አርጎ ጋቢና ውስጥ ከሷ አጠገብ ካለው ወንበር ስር አስቀምጦና ለቤቱ አካባቢ ሲደርስ ረጋ ብሎ እየነዳ ካለበት ሁኔታ አንጻር ከቤት የሚወጣበትን ምክንያት ለመፍጠር ማሰቡ ሌላ ስራ እንደሚሆንበት ያሰቡት ሄዲ አንዴ ብቻ የሚነገርና በቋሚነት ለተወሰነ ቀን የሚያገለግል ከቤት የመውጫ ሰበብ መፍጠር እንዳለበት ከራሱ ጋር ተማመነ። አሁን ገብቶ ወዲያው ለመውጣት የሚሆን ለአንድ ምሽት ብቻ የሚያገለግል አንድ ውሸት መፍጠር አለበት። ግቢው በር ላይ ሲደርስ አንድ ሰበብ ፈጠረ። ምንም እንኳ ህይወት ያንቀን ከደጀኔ ጋር በስልክ ሲያወራ ልብ ተበላት በልባ ያስተውልም ስለቷ በጠየቃት ምሽት ከደጀኔ ጋር ሲያወሩ እኔ ጋር ሌላ ቁልፍ አለ ብሎታል። ለህይወት ደጀኔ ከፊልድ ከተመለሱ በኋላ ወደ ቤት አለመግባቱ ያን ጊዜ ሱቃውን እንዲያስገባለት የቤቱን ቁልፍ ሰጥቶት ዱከም ቀርቶ እንደነበርና እዛው ቆይቶ አሁን ከመሸ መምጣቱና ልክ የግቢያቸው በር ላይ ሲደርስ ደጀኔ ደውሎ ቁልፍ ያንተ ጋር መሆኑን ረስቼው እቤት ስደርስ አይደል እንዴት እዚህ ያለኝ እንዳልመጣ ደግሞ ቀይዤ ያለው እንዳለው ነግሯት ቁልፍ ሊሰጠው ተመልሶ እንደሚወጣና ቁልፉንም ለመውሰድ ልብስም ለመደረብ ብሎ እንደገባ ቢነግራትም ምንም ሳትጠራጠር እንደምታምነው ተስፋ አድርጎ መኪናውን ደጃቁም ወደ ቤት ገባ። እንዳለው ነግሯት ቁልፍ ሊሰጠው ተመልሶ እንደሚወጣና ቁልፉንም ለመውሰድ ልብስም ለመደረብ ብሎ እንደገባ ቢነግራትም ምንም ሳትጠራጠር እንደምታምነው ተስፋ አድርጎ መኪናውን ደጃቁም ወደ ቤት ገባ። ህይወትና ጌጤ የአስቤዛ ዝግጅት ስራቸው ላይ ተጠምደው እየተንደፋደፉ ነው። ጌጤ አስፈጭታ ያመጣችውን እህል በርሜል ውስጥ ተጋግዘው እየገለበጡ የውጭውን በር ቁልፍ ስለያዘ ሳሎን እስኪገባ መምጣቱን ያላወቀችው ህይወት ሳሎን የነበረችው ልጁ አባዬ ብላ በመጥራት ሮጣ ስትጠመጠምበት ሰምታ እጇን እየጠራረገች ወደ ሳሎን ብቅ አለችና ታታዬ መጣ አለችው። ምን እኮ እባክሽ አለና ያዘጋጁን የመውጫ ሰበብ አነበነቡ። እንደጠበቀው ማመነችው። ታዲያ አደራት ሁሉ ተመለስና ያው አንተና ደጀኔ መቼም ስትገናኙ እያለች ወደ ውስጥ ገብቶ ልብስ ቀይሮ ከዚህ በፊት ከተለመደው አለባበስ በተለየ መልኩ ለባብሶ ወደ ሳሎን ብቅ ሲል ምን እንዳስደነገጣት ለራሷም ሲገርማት ክው ብላ ምን ነው አለች። ከላይ እስከታች እያየች ምን ነው ህይወቴ አለባበስ ተለየብኝ ማለት ምኑ ነው የተለየብሽ? ካፖርት ስካርፕ በዘለ ኮፍያ በሰላም አየሩን አላስተዋልሽም እንዴ ህይወቴ? ደማም ነው አለኩ። በእርግጥ ከቀን ጀምሮ ጭፍግግ ብሏል። ከዚህ ቀደም እንዲህ ስትለብስ አይቼ ስለማላውቅ እኮ ነው። አላስተዋልሽ ይሆናል እንጂ ለብሳለሁ እኮ ህይወቴ። አንድ ወይም ሁለት ቀን እሱም ማታ ላይ ዝናብ እየዘነበ መውጣት ግድ ሆኖብን ነው ትዝ ይልሃል አለችው። አዎ አንዱ የደጀኔ ወንድም ይሄ በድንገተኛ አደጋ ማታ 2 ሰዓት አካባቢ የሞተበት ቀን ነው። አንዱን ግን አላስታውስም አላት። ካፖርቱ ስር የለበሰውን ጂንስ ሱሪ ዝብ ሽቅብ ስቦ እያጠባበቀ ነበር። እንዳታመሸሽ ፍቅር አደረ አለች። ሁኔታው ደስ አላላት። እሺ ወቴ በማለት ስማት ወጣ። አቶ ደምስን በመልክ የማያውቀው ቴዲ መኪና ውስጥ ተቀምጦ በቁጥርም በስሙም ትንሽ ፈለገና አቶ ደምስን የመሳሰሉ ሰዎች ማህበራዊ ሚዲያ ላይ ፎቶ ይለቃሉ ብሎ መፈልግ መጃጃል መስሎ ተሰማ። ሱስ እያለ የሚጠራው ያክስቱን ልጅ አዲስ አበባ ውስጥ የማያውቀው ጓዳ ጉርጓዳ የማያውቀው ጭፈራ ቤት እንደሌለ ጠንቅቆ ያውቃል። እና አቶ ደምስን በመልክ ለይቶ ለማወቅ ብቻ ለምን እንደፈለጋቸው ሳይነግረው ሊጠቀምበት አስቦ ከቤት እንደወጣ ደወለለት። እንዴት ሄዶ በአራ ሰዓት ውስጥ ስል እውነት መሰለ? አታስብ፣ ጠዋት እስከ 6 ሰዓት ሁሉም ነገር ያልቃል። አንተ ደግሞ ብለው ነው። አይ ለዛ አይደለም የደወልኩል። ቆየት ነ የሆነ ቦታ ነኝ። የሆነ ቦታ የት እያለው ሽሻ ሲሳብ የሚያወጣው የመንደቅደቅ ድምፅ የሰማው ቴዲ
يتنا بلو يمت أيك أحساب مسرر زلنا لهيوت كفلك شنج بلو ينقراتن أنا نكن ميازو تربتن هوتيل سمتاكسو ياو كون لونة أيكو تيدو كبار سومون ألا بتزابي دي كتر جيبر أهلا سوس أنديت تيبيت واد ديسنو بزو ساكو بتاو سننا وسان يكتا ماتين ساوو جميقاو بتللك هجاي مقوت بيزنسو جميقا مروبت واغاو مايكا مسبيتنو نوملش አንድ ጀለሴ ጸረዳ ሆቴል ብሎ ነው የሚጠራው የተሰረቀ መኪና የሚገዛ ሰው ሊያገኝ ገብቶ በ30 ደቂቃ ውስጥ ከሽያጩ የሚያገኘውን ኮሚሽን አራክፎ ነው የወጣው የሃውስ ካውን ሌላ ወሬ ሁሉ ጠፍቶበት ምን ነው ባልጋብዝ ባዝ ሷ ብቻ ባዝ እኔም ብሎ አዛዥ እኔም ብሎ ጋባዥ ይያለ ሲደጋግም አጠገቡ ሆነ በሰመው እብደት የታዘዘለት ነው የሚመስለው አንዱ ደግሞ ሐሺሽ የሚያዛውሩ ሰዎች ኮንታክት ላይ ያደርገ እዛ ቤት ሄዶ እያለ ሊቀጥል ሲል ኢየሱስን ዲስኩር ለማዳመጥ ትግስት ያልነበረው ቴድ በቃ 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 ኢየሱስ አሁን የት ነህ ላገኝ ፈልጋለሁ አለ ቴዲ ኢየሱስን ተውና ስራ ላስቀጥረ እባክ አክስቴን አታሳዝናት በሚል በተደጋጋሚ መክሮት የመለወጥ ሐሳብ እንደሌለው ሲረዳ አክሩፎት ለረጅም ጊዜ ደውሎለትም አግኝቶትም ያቀም ነበርና ቀን መታወቂያ እንዲያሰራለት ደውሎለት በዛው ቀን ማታ ላይ ላግኝ ሲለው ከጠየቀው አደገኛ ቤት ጋር ያይዞ ያሰበው በቴዲ አጠራር ሱስ ተብየው ወጣት ምን ሰምቶ ነው ቴዲ በሚል የጠረጣሪና የስጋት ስሜት ሸንቆጥ ቢያደርገውም ቴድሮስ ላግኝ ብሉት አይመቸኝም አልችልም ማለት የማይሞከር ስለሆነበት ብቻ እሺ ገነ አሁን ለምን ማለት አልመሸም ቴዶ አንተ ከቤት ከሆነ የምትመጣው ያው ሩቅ ነኝ ብዬ እኮ ነው እኔ እናቱ ደምስን በመልክ ለማወቅ ግዴታ ሱስን መጠቀም አማራጭ የሌለው ሁኔታ የሆነበት ቴዲ አረ ግዴለም ያለበትን ብቻ ነገርኝ አለው ነገረው እናቱ ደምስን የፈለገበትን ትክክለኛ ምክንያት ላክስቱ ልጅም ቢሆን ሊነግረው ያልፈለገው ቴዲ ምን እንደሚለው ያሰበበት ገና ጠዋት ወደ ጋራዥ በሄደበት ሰዓት መኪናውን ከጋራዥ እስክትወጣ በአካባቢው ባለ ካፌ ውስጥ ቁጭ ብሎ ቢሆንም ደውሎ ስለቤቱ ሲጠይቀው ስለዛ ቤትና እዛ ቤት ስለሚዘወትሩ ሰዎች ያወራለትን ሽረፍራፊ ወሮቹ እየገጣጠመ ሲጓዝ ቆየና ሱስ ጋር ከመድረሱ በፊት ጧት ያዘጋጀው ምክንያት ቀየረው ከ40 ደቂቃ በኋላ ልክ ከምሽቱ 2 ሰዓት ቅርብ ላይ ተገናኙ ቴድሮስ ያክስቱ ልጅ መርድ ወይም ሱስ በሱ ምክንያት ምንም አይነት ችግር ውስጥ እንዳይገባ ማድረግ ያለበትን ጥንቃቄ ያሰበ እናቱ ደምስን የሚፈልግበትን ምክንያት ከሱም ከሚስቱ ሙጭ በሆነ ምክንያት ከሌላ ሰው ጋር ይዞ ሊነግረው ማለት ያለበትን ጨርሶ ነበር የተባባሉበትን ቦታ ያደረሰው ደውሎ መድረሱን ነገረው ከአምስት ደቂቃ በኋላ ጸጉሩን ተንጨባረረው ከላይ በቪ ክፍተት እጅ የጉርድ አመዳማ ቲሸርት ከታች ኦሞ ቀለም ጂንስ ሱሪ ለግሩ ክፍት ሸበጥ ያጠለቀው ጠይም ቀጭንና ቀውላላው መርድ ፊቱ ያብረቀረቀ አይኑ ከሰል ካፍንጫው ፉክክር የገጠመ እስኪመስል ወደ ውጭ ፈጦ ከንፈሩን ያዝለቀቅ ያዝለቀቅ እያደረገ በግራ እጁ ጸጉሩን እየፈተለ ፈጠን ባለ እርምጃ ወደ ቴዲ መኪና ተጠጋና የጋቢናውን በር ከፍቶ በመግባት ሰላም ነው ቴዶ አሎ ግራ እጁን ከጸጉሩ ላይ ሳያላቅቅ ቀኝ እጁን ለሰላም ተጀባያለው እንዴት ነህ ከምን ላይ ነው ያስነሳው ከጫት እኔ እኮ ያንተ ሱስ ደግሞ የተለየ ነው ከጠዋት እስከ ማታ እዛው ላይ ተጠደኑ እንዴ የምትውሉ ወይ ለምን ከጓደኞቹ ጋር ተደራጅታችሁ ወጣ ብላችሁ መሬት ወስዳችሁ የጫት ገበሬ አትሆኑ ማንኛችሁ እውነቴን ነው እንደዛ ብታደርጉ ለሱሳችሁም ለኪሳችሁም ታተርፋላችሁ በአንድ ድንጋይ ሁለት ወፍ ማለት አይደል አይ ቴዱ ተወልደን ባደግንበት ቁጭ ብለን የምናወራበት መሬት አተናል ጭራሽ ሌላ ቦታ ሄደን የእርሻ መሬት ወይ ቀልድ ትቀልጃለሽ አባቴ አንጂ ብታገኙ የጫት ገበሬው ናችሁ ቢያንስ ሰርታችሁ ለመብላትም ምን ለመብላት ሰርታችሁ ለመቃም ለመብላትም ፍላጎት አላችሁ ማለት ነው እንዴ እንዴት አይኖርም ቴዱ ሳይሰራ እንኳን ሱስ አባቴ ሚላስ ራሱ ከየት ይመጣል ካልተላዘ አይቃም እንግዲህ የሚልስ ነገር ይላዘና አይቃም ትላለህ እንዴ ሱስ መቃም ብቻ ይመስል አይቃም አይጨስ አይጨበስ በልንጅ የናንተ በተለይ ያንተ እኮ ይለያል ቀን ምርቃናን ስትገነባቱልና ቢያንስ መመርቀኑ ለምን እንደፈለከው ግራ በሚያጋባው ሁኔታ ለሊቱን ደግሞ በጨብሲ ድራሹ ልታጠፉ ስታፈርስም ስትፈርስም ታድራለ በቃ ቀን ሲገነቡ መዋል ከዛ ማታ ሲያፈርሱ ማለት ፉ ሃይ ቴዱ ስንት ነገር በሚፈርስባት ሀገር የኔ ምርቃና መፍረስ አሳሰብ አይደል ብሎ ተርፋለ
በእናቱ ደምስ ምክንያት ሚስትና ተዳሩ ላይ አደጋ ያጀባቦና በዛ ምክንያት ደስተውን የተነጠቀው ቴዲ በመርድ ንግግር ፈገግ ብሎ አቦ ሚስቲ ሳበና ምን ያሳሰበኛል ለማንኛውም ይለው ወደ ጉዳያችን ንግባ የሆቴሉ መገኘት ነው የታካቢ ምን ሆቴል ነው ቆይ ሲሎ በድጋሚ ፈገግ ብሎ ጭንቅላቱን ግራ ቀኝ እየወዘወዘ መርድን ሲያቆየም ዴ ሆይ ጉድ ቆይ ለምንድን ያገኘው ቀድም ያልሽው አለና የሆቴሉ መገኛ ነገረው የሆቴሉ መገኛ መርድ ከሚውልበትም ከሚኖርበትም ራቅ ያለ መሆኑ ጥሩ እንደሆነ ያሰበ መኪናውን አስነስቶ ወደ ሆቴሉ መሄድ እንደጀመሩ ስለ ሆቴሉ ማወቅ የፈለገው እዛ ሆቴል ስለሚያዘወትር አቶ ደምስ ለተባለ ግለሰብና በዙሪያው ስላሉ ግብረአበሮቹ መረጃ ማግኘት ፈልጎ እንደሆነ እና አቶ ደምስን የፈለጋቸውም እሱ በሚሰራበት የውጭ ድርጅት መስሪያ ቤት ውስጥ ምክትል ስራ አስኪያጅ የሆነው ፈረንጅ ስለነሱ ማወቅ ፈልጎ እንደሆነና ለሱም ለጊዜው ዝርዝር ነገሩን ግልጽ አርጎ ባይነገረው ያበሻና የፈረንጅ የሆነ ድብቅ ቢዝነስ ከነዚህ ግለሰቦች ጋር ሳይሰሩ እንዳልቀረ ፈረንጁ በቀጥታ እና አቶ ደምስን ሳያገኝ ባበሻው ሹፌር በኩል ጉዳዩን እንደጨረሰ ፈረንጁ ከእነ አቶ ደምስ ጋር በአካል ሳይታይ ሳይገናኝም ክፍያ መቀበልን ጨምሮ በሹፌር በኩል እንዲያልቅ ያደረገበት ምክንያት ለሱም ግልጽ ባይሆንለትም ሲገምት ግን ምናልባት ስራው ህገወጥ ስራ ሳይሆን እንዳልቀረ ነገር ግን ሹፌሩ ቅድመ ክፍያውን ተቀብሎ ድርሻውን ቀንሶ ቀሪውን ለፈረንጁ ከሰጠው በኋላ ቀሪ ክፍያውን በሰባት ቀን ውስጥ እንደሚከፍል ቢነግረውም ነገ ዛሬ እያለ እስካሁን አልሰጡኝም በሚል ሰበብ ከሁለት ወር በላይ እንዳቆየውና እስካሁንም እንዳልሰጠው ፈረንጁ ደግሞ እኔ እነዛን ሰዎች በአካል ማግኘት እንደማልፈልግ ስለሚያውቅ ተቀብሎ አልተቀበልኩም ብሎ ሊሆን እንደሚችል ነው ማስበው በርግጥ ስልካቸውን ከራሱ ስጂ ደውዬ ላወራቸው ሞክሬ ነበር ነገር ግን ከቢዝነስ ነክ ጉዳይ ውጪ ከሚያውቁት ሰው ውጪ በስልክ ማውራት እንደማይፈልጉና በአካል መጣ አግኘን እንዳሉት እንደነገረው አንድ ባንድ ለመርድ ያስረዳው በማል ግር ያለው መርድ ቆይ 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 ሄዱ ይሄ ውል ገለመል የሚባል ነገር አለኮ ማለት ጥያቄን ሳይጨርስ ገብቶኛል ለተጠይቀኝ ፈለኩን ተረድቻለሁ ግን ቀደም እንዳልኩ ስራው ህገወጥ ሳይሆን አይቀርም ስለዚህ ውል ኮንትራክት ምናምን ይዘ ወደ ህግ መቅረብ ማይታሰብ ነው ለዛ ይመስለኛል እነዛ ሰዎች ማለት አቶ ደምስ ሹፌሩን እንጂ ፈረንጁን ስለማያውቁት በስልክ ሊያወሩት አልፈለጉ እና በኔ በኩል እንዳጣራ አልፈለገ በጣም ባለውለታይ ነው እንብልለው ከበደኝና እኔም በቀጥታ ከነሱ ጋር ለመገናኘት አልፈለኩ አንደኛ ነገር በመልክም አላውቃቸውም ሁለተኛ ከስልካቸው ውጪ ስለሰዎች ምንም መረጃ የለኝም ይገርም አቴዲ ፈረንጁ ደነዝ ነገር ነው እንዴ ሹፌሩን አጠገቡ አርጎ እንዲደውል በማድረግ የሚያወሩትን መስማትና ይክፈሉት አይክፈሉት ማጣራት ይችላልኩ ለምን እንደዛ ያደርጉ ሲለው ያላሰቡ ጥያቄ ተሰነዘረበት ቴዲ ደንገጥ አለና አየው ሸት ነገር ጥያቄ እስኪነሳ ዘራፍ ብቻ አለና ለራሱ ያህል አይ ያልገባ ነገር አለ ይሁን እንደዛ ለማድረግም ሳይሞክር አይቀር መሰለኝ ይመስለኛል ናና እናውራ አይነት ነገር ነው መልሳቸው ያው ሹፌሩ ከነሱ ጋር ተሞዳምዶ የተወሰነ ከለቀቀላቸው ፈረንጁን የት ያውቁታል ብለነው ለምን አገባቸው ለፈረንጁ ሰጠዋል ሰጠ ጉዳያቸው ነው እንደነሱ እሱ ማለክ ነው ቢዝነሱ በእነሱና በሹፌሩ መሃል ካለቀ ምን አገባቸው ማለት ነው አለ መርድ እና መርድ አንተም ከነሱ ጋር ማውራትም ምንም ሳይጠበቅብ ስለነሱ ስራ ሙያ ማደሪያ ማምሻ መረጃ መሰብሰብና ከተቻለ ደግሞ ፎቶ ማንሳት ብቻ ነው የሚጠበቅብ እኔም መጀመሪያ በሌላ ሰው በኩል ነው ማጣራው ያው ተከፍላለ ስላልኩት ዞሮ ዞሮ ክፍያ አለው እሺ አራቴዶ እኮ በጣም ቀላል ሰራ ነው ስለምን ክፍያ ነው ሰዎቹን በአካል ይዘህልኝና ብትለኝ እንኳን በነፃ ይያክተልተልኩ አላመጣለም እንዴ መረጃ ለማወቂያው ወሬ በለውና ለፎቶ ደሞ አንደላስ ከፍል እንዴት ሄዶ በአካል አላመጣለም እንዴ ማለቱ ግርም ተጭሮበት የመረዳ ጉል መንጠራራት እንደምስን ካለማወቅ የመጣ ባዶ ዛቻ መሆኑን ያሰበ ወይ አለመታወቅ አለና በውስጡ መርድዬ በአካል ማክተልተሉን ያዛርግ ጉዳይለም እሱ ቆየንና ያልኩን ከጥንቃቄ ጋር ለማድረግ ብቻ ሞክር ክፍያውን ደግሞ ኒሳሉን ሰውየው ነው የሚከፍለው ችግር የለው አራት ሄዶ ከዚህ በላይ ስንት ነገር ይሰራ ይለ እንዴ እኮ በጣም ቀላል ስራ ነው ቀላል ከሆነ ሰየው ግን አንተ አቅላቴው ይልቅ ባለቤቱ የማይታወቅ ስልክ ማለት የሆነ ሲም አለ አዋል አንድ ጎዳና ተዳዳሪ ላስቲክ ቤት ውስጥ ካረፈ የኔ ቢጤ ስራ አምጥቶ በረካሽ ሸጠልኝ ስልክ ከነዚህ ማለት ለባክ ካረፈ ስትል ከሞተ ማለት ነው ወይስ ከተኛ ሞቶ ነው እንጂ ሄዶ ከተናንተ ወዲያ ነው እኮ ወስደው ቀብረውታል
ሌላ ማንድ ከአዲስ አበባ ወጪ ከገጠር ውስጥ የተሰረቀች ሞባይል ከነሲሙ አለችል ሳምንት ሆኗታል ሊዮስ ቆውን ሲሙን አላዘጉት አንተ ልጅ ስርቆቱስ መሳተፍ ጀመርክ እንዴ አረማዬን ተዱሙት እሱን ስሬሳይ ማይሞክሮ ያው ያመጡ ለኔም ለየለሽዎችም ይሸጡልን አለዛ ነው አሎ ቴዲና መረድ ሆቴሉ ደርሰው የተወሰነ ብር ሰጥቶት መረድ ወደ ውስጥ ከገባ 30 ደቂቃ ሆኖታል ቴዲ መኪናው ውስጥ ሆኖ እየተጠባበቀ ቆየና ሰዓቱን ተመልክቶ 1:05 ደቂቃ ጠብቆ ሊደውልለት ያሰበ ከሩቅ ሲመጣ አየው ከፍቶ መኪናው ውስጥ እንደገባ እንደዛ ቀላል ነው ያለ ሲፎክር የነበረው መረድ በለው በለዋተ ያቱ ደምስ ነው ደምስ ያልቆሶ የከተማው አውራ ማፊያ ነገር ሳይሆን አይቀርም አረ ሰክሪት አለ እንዴት ምን ነው አሎ ቴዲ ለመስማት እየተጣደፈ መረድም ትንፋሹ ቁርጥ ቁርጥ ንግግሩ ጥድፍ ጥድፍ ይላል እንዴ አቶ ደምስ በሆቴሉ ውስጥ የለም ነገር ግን ቀን እስከ 10 ሰዓት አካባቢ እንደነበር አንዱ አስተናጋጅ በግድ የመጥ ያህል እየከበረው ነገር ይታቃል አዛለ ከዛ በሙሉ በቃ ወጣ ገባያል አቶ ደምስን ታውቀዋለህ ወይ ታውቂዋለሽ እንዴ ምናምን ቢስጠይቅ ከሆቴል አስተናጋጁ እስከ ፑል ቤት ከፑል ቤት በቃ እስከ ክብ ይዞ እስከሚቀመጡ ግለሰቦች ከነሱ በቃ ለብቻ ማል ላይ ስካለጁ የመስተውት ውስኪ ቤት በቃ ምን ያልገባውበት ክፍላል ጠጋብዬ በቃ ለአንድ ቢራ ማውጣው ብር ያነሰሪ ማኑ ትንሽ ቆም ወይ ቁጭልና አጠይቃለሁ ሰውየውን ሁሉም በሚባል ደረጃ አንተ ያቆታል እንዴ የቤቱ በቃ የሌለ ደንበኞች ስለሆኑ መሰለኝ ብቻ ካንዱ ጋግርታም መልስ አለባ ዝምታና ግልምጫ በቀር አንድም አላውቀውም ያለኝ ሰው የለም ግን አውቀዋለሁ ይሉና ከዛ በላይ ምንም መናገር አይፈልጉም ታቃለ የታገኘዋለሁ ጸጥ ብቻ ቢሆን መች ከፋ ለምን ጠየከኝ የሚል ግልምጫ ሲያወጡብኝ ቲ በለው በለው አልጉና ላሽብዬ ቦታ ቀይራለሁ ደሞ ጠጋልና አውቀዋለሁ ግን ምን ነው ሲለኝ አይ አንድ የሆነ ቢዝነስ ነበር በዛ ጉዳይ ላውራው ፈልጌ ነበር ምናምን ስል ቆይሱ ምን አይነት ቢዝነስ ነው የሚሰራው ምናምን አይነት ጥያቄ በጨዋታ ያያዋዘው ሲጠይቅ በቃ በለው በለው ሁሉም በቀው ነርስ በርስ የሚተዋወቁ ርስ በርስ ታይቶ ብቻ ነገር በቃ ምን አለፈ ከእግር እስከ ራሴ ባይናቸው ይዘምቱብኛል ታቃል በንቀትዩም በግርምት ብቻ በቃ የሆነ ግራ በገባው ድርጉም በሚያምታታ አይነት አስተያየት ያዩኝና እኔ ለጠየቁት አንድ ጥያቄ መልስ ከመስጠት ይልቅ 99 ጥያቄ ያከታተሉ ቆሌን ይገፉታል ላበላብ እንዳደረጉኝ ስል በስማ ምን ብዬ ልመልስ ምን አይነት ቢዝነስ ከዚህ በፊት ሰርተ ታውቃለህ ከሱ ጋር ይሉኛል ያኛውን አግኝተኳል ከሱ ጋር ዘለ ቂብ ከመትል ዋርድኛው ለምን አተወሮ ሳይው ከነሱ ጋውላ የምትመጥን ቢዝነስ የምትሰራ አትመስልም መረጃ ለመበርበር ከሆነ ሐሳብ አንጀትን በርብሮ በእጅ እንደሚሰጠው አታውቅም ወይ ሲሉኝ ሮጬ ልወጣ ምን ቀረኝ ጨራሽ ከዛ ሆቴል በሰላም እንደወጣ በቃ የሚፈቅሩልኝ ሁሉ አልመስል ብሉኝ የሌለ ጨነቀኝ ስለ ውስጥ ያለው ውስን ሰው ነው ደግሞ በቃ ምትታዩ አስተያየት ሁሉም በቃ የሚተዋወቁና የተቀላቀላቸው አዲስ ሰው መኖሩን የሚያውቁ ነው የሚመስሉት ታውቃለህ እና አይ በቃ ስለ ሰውዩ መጠየቂን ተከትሎ እኔ ላይ አረፈው ትኩረትማ በቃ ጦጣን ያደረገኝ ያልኩ በቃ በቃ ከሰዎች ሁኔታና ጥያቂ ሰውዩ ምን አይነት ሰይጣን ዘው እንደሆነ ባንዴ ነው ይገባኝ ታውቃለህ ቴዲ አሎና በረጅሙ ተነፈሰ ቴዲ ካርባ ደቃ በፊት ሲፎክር የነበረው መረድ ካሁኑ ጋር ያነጻጸረ ፈገግ አለና ህይወቴስ አሪዮስ ብላ ያለች ወዳመቾነና አለ ለራሱ ምን አልከኝ ቴዲ አይ ብዙ ማውራት ያለብን ነገር አለ እስኪ እኔም አሁን ገብተህ እንድትወጣ ሁኔታው እንድታዩ እንጂ ምንም አልጠበቅኩም ዋናው እዚህ ሆቴል እንደሚመጣ ማውቃችን ነው ከነገ ጠዋት ጀምሮ አሁን ባደረከው መንገድ ማለት አቶ ደምስ የሚባል ህፃን የጠፋብኝ መስል እየዞርክ አቶ ደምስን ታውቀዋለህ ታውቂያለሽ ባልከው መንገድ ስለሱ ለማወቅ መሞከር በጣም ደካማና አላቀር መንገድ ነው እና ማድረግ ያለብህን እነግርሃለሁ አለና ለክትትል ስራው መረድን የሚጠቀመው ምናልባትም ለቀጣዩ ቀን እሱንም እስከ ቀኑ 10 ወይም 11 ሰዓት ብቻ መሆን እንዳለበት እናም በዛ ጊዜ ውስጥ መረድ ያገኘው መረጃ ተጠቅሞ ከነገ ምሽት ጀምሮ ራሱን ቀይሮ ስራውን መጀመር እንዳለበት ሲያስብ ቆየና ከነገ ጧት ጀምሮ እስከ አመሻሹ ብቻ ምን ማድረግ እንዳለበት አንድ ባንድ አስረዳው ለክትትል ስራቸው ቴዲ ከሞቱት የኔ ቢጤ ተወሰደውን ሲም ካርድ መረድ እስኪዘጋ ድረስ የተሰረቀውን ሲም ብቻ መጠቀም እንዳለባቸው አሰቡ ቴዲ ሲም ካርዱን ለመውሰድ ከመረድ ጋር ቤት ወደ አክስቱ ቤት ሄደው ለአክስቱ እንዳይነግራ በመንገር ውጭ ተጠበቀው መረድ ነገ ታይኛለህ ያለ ማለትም ሱስ የሚለው ማለት ነው እሱ መረድ ማለት ነገ ታይኛለህ ያለ መፈክሩን ቀጥሎበታል ጧት ደና ልብስ ገዝቶ መዘነጥ እንዳለበት ነግሮት
لزام يهم برا اكاونت وشت كالة ودا اكاونتون دمي لكلت نغرو بزاكة تسمع موالا لجيزي هم ياسفر لغوني هالبر بطريسة توت ودا بيتو سياكنا كمشتو عمس ساعتونو نبر كيوات تجن كالتش عمس ساعت لي لولتن ياغزي وديتي روسل كدوولتش مطا هيوتي ايان الدونو عالات عمس ساعت تاكلونا مولا تيدي بيت هالدرس تيدي نادا جاني سيگنانيو تولون دم مايلا كاكو بتاوكم كسكزاري يتلجن يالتلمدن اغرونو باتال عديسي مر ربش سميتي يناتات كمن يتابيت سالون كسالون من يتابيت يتن قراتتك بالوان تطبقو عالج تيدروسن ان عطو دمس ميكتاتلو تاند نغر ميادر قبا مسلو يسماتنا عطو دمس كسوا غير لونغو داي مجرشون ساك نزاينت نغروست اندم مايغبا لراسوا اي نغرشت سنان عالج گندگمو مر ربشوان بمسنان ياسابا مدللنا لمر ربش عالشالج ከተናንተ ጀምሮ ምክንያቱ ቦል ያልተለየ ከሰሞንኛው ጭንቀት ላይ የተደረበ አዲስ የፍራስ ስሜት አለፋለፍ ይያለ ውክክ ያደርጋታል ባልሽ ምን ይወዳል እስቲ አንዱ ለሶስት ብለሽ ንገሪን ተብላ ብትጠየቅ በአንደኛ ደረጃ እኔንና ልጁን በሁለተኛ ደረጃ ማንበብ በሶስተኛ ደረጃ ስፖርትና ስራ መስራት ከምግብ ስጋና ክሽን ያለ ሽሮ ከመዝናኛ ጉብኝትና ውሃ ዳር መዝናናት ትላለች ደካማ ጎኑስ ብለው ሌላ ጥያቄ ቢያክሉላት ለጸብ ችኩል መሆኑን ትላለች ከዚህ ጪ ቴድሮስ የሚያዘውትሮ ምን ቴድሮስ የሚዘውረው ሱስ የለበትም ከመጠጡም የለበትም ከሚስቱ ጋር ወጣ ሲል ወይ ደሞ ከጓደኞቹ ጋር ለመጫወትና ለመመሳሰል ቁጥሩ ከአንድ እጅ ጣት የማይሻገር ቢራ እሱም አልፎ አልፎ ካልሆነ ለመጠጥም በዛም እንደሆነ ታውቃለች አብዛኛውን ከሥራው ውጪ ሆኖ ጊዜውን እቤት ውስጥ ያሳልፋል ከሚስተና ከልጁ ጋር ያን በነባብ ክፍል ውስጥ በፍቅር ሁለት አመት ተኩል በተዳራ አራት አመት አልፎአቸዋል እሱም እሷም የሚያውቁት አስገዳጅ ሁኔታ ካልተፈጠረ በቀር ከመሽት አንድ ሰዓት በኋላ ከቤት ውጪ ያሳለፈበትን ቀን ብትጠየቅ ለማስተዋል ትቸገራለች ከጓደኞቹ ደጀኔን እንደሚወደው ታውቃለች ከደጀኔ ጋር ነኝ ካላት ልትጫነው አትፈልግም ደጀኔ ደግሞ ከባህሪው ከወንድ ጋር መዝናናት ብሎ ነገር አይጥመው ሷም ከደጀኔ ጋር ያን ያላምሽቱ እንደማያውቅ ታውቃለች ለደጀኔ ከወንድ ጋር መዝናናት ማለት ቢሮስ ቁጭ ብሎ ስራ የመስራት ያህል ነው ደጀኔ ሴት አጠገቡ ሳትኖር ከሚዝናና ጥቅልል ብሎ ቢተኛ እንደሚመርጥ ፊት ለፊት ደጋግሞ ይናገራል እንደው በአጋጣሚ ከወንድ ጋር መዝናናት ቢጀምር እንኳን እንቅልፍ እንቅልፍ ይለዋል ወሬው አይጥመው ምንም ቀልድ አያስቀው ምንም ወሬው ትራጀዲ ቢሆን ደንታና ትኩረት አይስበውም ምንም ወሬው ልብ የሚሰብር አሳዛኝ ሁኔታ ቢሆንም ከንፈር ለመምጠጥ የሚሆን ስሜት እንኳን አይሰጠውም ስልኩን ያወጣና እዚህ ቦታ ነኝ ብሎ ሴት ይጠራል ለሲላት በራመት መጣና ለጥብስ ምትድርስ ሴት ከሌለች ሴት የሌለበት ቤት ጨርሶ ስለማይገባ አንዷን ጠርቶ ከጎኑ ይሽጣል ያኔ ደጀኔ ሳቄ ጫወታው ሞተር ይነሽጣል ቀድም ያልገኝ ነገር በጣም ነው የሚገርመው ስማ ቀይ ሰውዬው ግን ያለ ቶርቶለት ያልሰማ ያህል ያለፈው ኑሪ ልጅቷ ከመጣች ወይ ተጋብዛ ከተሻጠች በኋላ ሊያስደግሙ ሲሞክር ያወራለት ሰው እንደ ቴድሮስ የደጀኔና መልጠንቅቆ የማያውቀው ነው ይደነብራል ቀደም ሳወራለት እንቅልፍ ውስጥ ነበር እንዲብሉ እስከመጠራጠር ይደርሳል በደጀኔ ሳይሆን ደጀኔ መተኛቱን ሳይስተውል ያን ሁሉ ማውራቱ ሳይንስ ከሌላ ሰው ቀርሞ ሰምቶት ይሆን እንዴ ወሬው ስሜት ያልሰጠው እያለ በመወዛገቡ በራሱ ይደመማል አንዳንዴ ሲጋበዝ ጋባዡን ለማሳቅ ለማጫወት ስራ የተቀጠረ የሚመስለው ግዴታው የሚመስለው በተዘዋዋሪ መንገድ ለንዋይ ባርነት ራሱን ያስገዛ ቀልብም ልብም ሐሞትም የሌለው ተልካሻው እንደሆነ ደግሞ ደጀኔ ሴት አጠገቡ ሳትቀመጥ ምንም ነገር እንደማይጠመው ሳይወቅ ያለውን ጫውታ በሙሉ እየዘረገፈ ደጀኔን ለማሳቀና ደሞዙን በግብዣው መልክ ለመቀበል መከራውን ሳይቆይና ደጀኔ ከንፈሩን ገጥሞ ጥርሱን ብልጭም ሳይደርግ ወዲ ወዲያ ከሚሉ ሴቶች ጋር አይኑን ያንከራተተ እሱ ሂሳብ በጨዋታ ላይ ያወራረድ የባጤ ቆጡን ሲያወጣ ሲሰቀል ከቆብም እንዳልቆጠረው ሲመለከት ሮጦ ዘው ደካማ ጎኑ ላይ ወጥተፈና እሱ ጋር ባይ ስለሆነ ነው እንዴ ያለኝን እምቅ ችሎታው ሏን ጠፍጥፊ ይናን ፍሮሪ አውርቺ ግትፈገግ ሳይል እንኳን የሚያልፈው ነው ወሬ አልጣሙ ምን አይነት ወሬውን የሚጠመው እያለ ያለው ኖሬ ሁሉ ተኩሶ የወሬ ካዝናው ሲሟጠጥ የውሸት ታሪክ ፈጥሮ ጋባዡን ለማስደሰት ወሬ ፈጠራ ሲቋጥን የጀመረ የውሸት ወሬ መቋጫው ሸግሮት ከዛ እያለ ከጀመረው ርስ ጋር የሚፋለስ ነገር እየቀባጠረ አንዱን ጀምሮ ሳይጨርስ ወደ ሌላ ርስ እየነጠረ
سنكالا وسيكوينا لك دياني بطريميون بغبجا عاندوانا تغوسي اسكمت تكرات ماغيني تونجي سيتو اسكتمتا بدجاني جو روبوتا مات اتو نرستود دجاني نم سيتو انم لما اساك شواتا لما فلق سي نسان ناسيو دكي ميامش بزو غتموتال تيدروس جن دجاني تنققو ياو قوالنا الفو الفو سوم لسراب ميهد باتشو وطوش عبرو سيامشو دجاني دم سرو ميساراو بسی تنفاشن دونه سلامیاک من علبات کمان نشاو عبارتشو متوت آسی تن قاکلیلش بکوی تاچو کیت میون کیت آن بسی تن دمت کلا کلا چورگ تا یانون میدو. هولیم با دژنی نه بسی تو مکلیالون تئاتر یت ملکته یزنا نه علیم برا سوال ماست یم مستیونالنجی بسالی به مشت مزنانی بیتوستونو سیت کمان پاتو بفیت یه دژنین قلبم جورم لمعیت عیم و کرم. بیاورم. يا زيتينيو واو تامرالي شادة يالا بدجوني دا كاما قوند بمقبات هني مكوكا قبان جمرو من نوصوالي تشاكل قللي سلنين ولتراتن دي سيلو هني سميج فلاغو تنهاتو تنهابا مالا تاينة تيسكال عدي سابا كونو قن عبرو بيولونجي عبرو ميامشو بس قزيد لهم بمي بالدرجة بتامو السنو بقزي وطا كالو انكوان مشيت فولاد ساعت كامونو بفيت دجوني لزو ترمرج او لسيتو چوتو ودا بيتو يقوال አሁን ቁልፍ አቀብዬው ልምጣ ብሏት ወጥቶ 5 ሰዓት ማለፉ ያልተለመደ ነውና ህይወት እንደሚያስከፋት ያውቃል ነገር ግን ስራውን መስራት አለበትና ይቅርታ ከማለት ውጪ ምንም ማድረግ እንደማይችል ያሰበ ቤቱ እንደገባ እንደዛ ተጨንቃ ተጠብቃው ይቅርታ የቴ ደጀኔ ኮቦር ይዙኝ ከማለት ውጪ የተብራራ ሳማኝ ምክንያት ሳይነግራት ዝም ማለቱ ይበልጥ ግርታ የሚፈጥርባትም ምንም ሳትል ራስ በልቶተኝ በማግስቱ ረፋዳ ራሳት መርድ ዝንጥ ብሎ በሆቴሉ ተገኝቷል ትናንት የጠየቃቸው አስተናጋጆች አሊያም ትናንት የነበሩ ሰዎች ዛሬም በሆቴሉ ስካሉ በሚል አይተው እንዳላዩ ቴዲ በነገረው መሰረት ጥቁር መነጽር አድርጎ ራሱን ለመቀየር ሞክሯል አቶ ደምስን ያያችሁ ይያለ ማንንም አይጠየቅም በአዲሱ ልብስ ዝንጥ እንዳለ ቦታ እየቀየረ ገብየው ጩን ይያየ እስቲ አሁን ደውል ይያለ تدی با بالایی تعلب او سلک کوتر، آتودم سلک لایی مکرر، بوته لو کتاد دمود مال، به تمساسی کسبت، یان نسلکان ستول ماوراتی مکرر سو، به مردی تاوسل مکتات یاد رگو مکرر، توات اسکسد ساعت باش ساکم، کساعت سمن ساعت کلای، استیا اون مگه بیتوست هیچ بواند تو کرنا، خودت عیم سوش، اونی تاجیس فرال کن سومال سیونه کار، داول. يميل ملكت كمردي درسو تيدي وديو بمماي تاوه كتر عطو دمس سلك لاي موكرا كسوستو ساوش تاقورو ساو سلكون وات اهرقو بمم ملكت ملسو دكسو سياس قبو يا ايو مرد بلو بلو استياند ديكا قوينا ملسا موكر بلو بدقانيو دا تيدي مدك تلاك ملسو موكرا اهونم ياسو سلكون بغرا جوات اهرقو بمم ملكت ودكسو ملسو مرد ارقت انيا هونو ساي تاوكو عمسا تساكت هي دا جيني بلو قومو ليش رفرسكي داد دو درس بدق غالينا تيدي نگرو نگر سي تاوسو ملسو كو جالي عطو دمسن مرد ايو اگر مم گنان دا ايو تنبه روستي نگري تاگين توال ايه آغازني مسلو سوي تيد لفيديز ما قول سووش غا كو جبلو عروستو نيگات اللو يميل ملكت كمرد دي درسو تيدي لمستو متاوم وطاوم سايلات مكينو ناس نسوتو تفتر لكا كرفا داراس ساعت جمرو كمرد غابة دواء ولدنا بتساس عفا كتر كبيتو دق بيو يوتا تملسو يغبا دمو تنشكويتو يوتا سي ملالس بابالو هونيتا غريتا غابا چو هيوت منو تاتا يي ستلو السن بتراو اي منم ايالات كويتو ياتو دمس مگن يتكتلو هيدكم سايلات سيهيد ايونا نگرم هونوال تاتا يي ايالج ودبالو سلك دوولج يكرتا يوتي سمت انا غشالو دجو لغو ديلاغنيو تشاكو يوتو علاتنا يسوان سلك زكتو ودي ود مرد دول تيدو ايغرم انديو سيغبو استناغاجوچو غوبقيت سيلولاچو عند عند تستناغاجوش كمغب لاي بدق بلو باكبروتم سلام سيلواچو انزي مون علاباشو بقى مافيوچو الكو بقى زم بيرغطنيا بچاله مو نبر استي دول بيي ملك تيلاكو ليكو لزان ليك ستدول يماياو قاون سلك سلام يانساو مسلي ሁለቲም ስትደውል አይታሩ ወዲያውን ወደ ኪሱ ይመለሰው ነው ሚስ ኮል አርገን ይዘጋው አይ ኔ አልዘጋውት ማንሳት አልፈልግም ሁለቲም ጠርቶ ሲጨርስ ነው ይዘጋው እነሱ ላይ ትኩረት ያደረክ እንዳይመስል ተጠንቀቅ እየመጣው ነው አለ ቴዲ መኪናው ለጉድ ይያጋለበ ከ15 ደቂቃ በኋላ ምርድ ወደ ቴዲ ደወለ ምን ነው ወጡ እንዴ
አይ አሎቱም ቴዶ ፎቶ ማንሳት ግን የማይሆን የማይሞከር ነው ባክ አንድ ሌላ ሰው አሁን ገባና ተከላከላቸው ደምስ ተብዩ ጥቁር ግዙፍ ሰው ነው ባክ አሁን ከገባው ጋር ወሬ ይዟል ግራና ቀኝ የተቀመጡት ግን አስተያየታቸው ያስፈራል አቃል ወደ ግራም ወደ ቀኝም አይዞሩም ጎንበስም ሁላ አይሉም የተቀመጡት ግርግዳ ጥግ ነው ግርግዳውን አስደግፎ በተቀመጡበት ወንበር ላይ በቃ ሐውልት በላቸው አያወሩ አይጋገሩ ፊት ለፊት ነው የሚያዩት እንዴት እንደሚያፈጡ ብታያቸው አይናቸው ራሱ ይርገበገብ አይመስልም አይደለም ፎቶ ለማንሳት አንድ አፍታ አይታቸው ዞር ለማለት ራሱ ያሳቅቃሉ ተነስተው የሚያንቁ ነው የሚመስሉት አለ መረድ ሃይ መረድ ሃይ ቀላል ነው አሁንስ ታዲያ ቀላል ነው ያልኩ ነገር እንዴት አገኘው በለው በለው ቴዱ ይቅር በለኝ ቴዱ አለ መረድ ዘግነኖት ለማንኛውም እኔ እስከምደርስ ከወጡ ነው ችግሩ እኔ ሳይወጡ ከደረስኩ ፎቶ ማንሳት አይጠበቅብም አረ የምን ፎቶ ነው የማይሆነው ትደርሳለህ ቴዱ ያዘዙት ውስኪ እኮ ገና አሁን እየተከፈተላቸው ነው አለ መረድ ፎቶ ለማንሳት ቢሞክር ከአቶ ደምስ በስተቀኝና በስተግራ ያሉት ሁለት ሰዎች ሁለት ቦታ ሲሰነጥቁት ታይቶት አይደለም ፎቶ ለማንሳት በነሱ ትዩ ሞባይሉን ይዞ ለመጠቀም እንኳን እንደማይሞክር ያሰበ ባቶ ደምስ ግራና ቀኝ ተቀመጡት ከስድስቱ ግብራ አብሮቹ እንደ ቀኝ ጁሚ ቆጥራቸው መታ ወይም መለኛውና ናደው ወይም ዘለላው ናቸው ሳይወጡ ከደረሰ እስኪወጡ አድፍጦ ከጀርባ በመከታተል ማምሻና ማደሪያቸው ለማወቅ መረድ ፎቶ ማንሳቱም ራሱ መረድ የማያስፈልገው ከዛ በኋላ ያለውን ቀሪ ነገር በሙሉ በራሱ ብቻው ሊወጣው እንጂ ማንንም ሊያሳትፍ ማንንም ሊያስቸግር የማይፈልገው ቴዲ እናቶ ደምስ ሳይወጡ ለሞጣትም ማሳብ ያላቸው ሳይመስሉ እስኪያቸውን እየተጎነጩ ለቢዝነስ ስራ ሊያናግራቸው ከመጣው ሰው ጋር አቶ ደምስ ይወራ መታውና ናደው በውስኪው እንጂ በወሬው ሳይሳተፈው እንዳደፈጡ ነበር መረድም ቴዲ ደርሶ ወደ ጓደኞቹ ወደ ሱሱ ሂድ እስኪለው በጉጉት እየጠበቀ በሆቴሉ መኪና ማቆሚያ ፓርኪንግ ውስጥ መኪናውን አቁሞ ወደ ሆቴሉ የገባው ቴዲ ሄዶ መረድ ካለበት 2 ሜትር በማይሞላ ርቀት ላይ ባለ ሌላ ወንበር ላይ ሊቀመጥ መረድን ያየው አልፎት ሲሄድ አይታርጉት ፊቱን ወደ ቢሮ መልሶ በዛ ሰዓት በቀን ጠጥቶ የማያውቀው መረድ ቢጠጣም ማታሱንም ውጤት ተኮር የሚላት ጂን አለም አረቄውን እንጂ ቢራና ውሃ ልዩነት ያለው አልመስል እስኪለው አንጀት አላደርስ ብሎት ቢራም ይባል መጠጥ ከጠጣ አመታት ያለፈው መረድ በዛ ሌላ ሱሱን በሚያስተናግድበት ከሰዓት ቢራ እንዲጠጣ የተፈረደበት ያህል ግድ ሆነበት እጭ ወያሰማ ወያደማ እያለ ለዛ የሚከፍለው ብር እየቆጨው ነበር የገባው ለሱ ቴዲ ሳይሆን ቴዲን መሳይ ሰው ተመልክቶ ሲያበቃ ምንም ስሜት አልሰጠ ያለው ቢራን አንስቶ ጨለጠው ቴዲ ለውሳኝ ቀን ብሎ ያስቀመጠውን ድሬድ ጸጉሩን ሳይጠቀም ዳርና ዳር ጉንጩን በከፊል ሞልቶ አገጩን በሙሉ ሸፈኖ ከአገጩ በታች እስከ ግማሽ ጉሮሮ በቀጭን የሚወርድ ሪዝ ያለው አርቲፊሻል ጺም ካጠለቀው ጥቁር ሹራብ ኮፍያ ጋር ራሱን ቀይሮ ነው ወደ ሆቴል የገባው ጺሙ ምን ያህል እንደቀየረው ያረጋገጠው መረድ እንዳላወቀው ሲያውቅ ነው ካንገቱ በታች ያለው ተክለሰውነቱ አካሄዱ ቁመቱ ከቴዲ ጋር የተመሳሰለበት መረድ ግራ መጋባት ባጠበባቸው አይኖቹ ተተክሎበታል ቁጭ ያለ አይታደረገውና ትኩረቱም እሱ ላይ መሆኑን ሲረዳ ጭንቅላቱን አንድ አፍታ ደፋ ቀና በማድረግ ሰላም ሲለው መረድም ኮስተር እንዳለ ሰላም ብሎት እናቶ ደምስ ወዳሉበት አቅጣጫ አይታርገው ሲመለስ ነው ወዲያው የመረድን አይን ተከትሎ አይኑን እነ ደምስ ወደ ተቀመጡበት አቅጣጫ ወረወረው ቴዲ ይህ መሆን አለበት ያ አሪዮስ አለ መላካሉ በል እየተንቀጠቀጠ ነበር ኔቲ ድሮስ ይህን ፈርስን ዘርግፌ ከሚስቴ ጫንቃ ላይ ያላራገፍኩ እንደሆነ እናቴ ያልወለደችኝም እያለ ኮቴዋን ያልሰማው አስተናጋጅ ምን ልታዘዝ ብላ ከይታውም ከፉከራው ማናጠበችው ቀዝቃዛ ቢራ አላት መጣለት ማታ ቴዲ ፊት ላይ የጺም ዘሪያ ላይ ያየው መረድ ጺሙን አንጀርግጎ በቅርብ ርቀት ላይ በተቀመጠው ቴዲ መሳይ ሰው ተወዛግቦ ወይ መመሳሰል እያለ ወደ ቴዲ ስልክ ደወለ ቴዲ ወደ ሆቴሉ ከመግባቱ በፊት ባለቤት አልባ ሲሙን ያስገባባትን ተራ ተቃጠቆ ስልክም ዋናውን ስልኩም ድምጽ አጠፋፍቶ ነበርና የመረድ ስልክ ጥሪ ባይሰማውም ፊት ለፊት ጆሮ ላይ ስልኩን ለጥፎ የሚደውለው መረድን እየተመለከተው ነው ወደ እሱ ስልክ እየደወለ እንደሆነም ገብቶታል በዛ መልኩ ራሱን ቀይሮ ጠጋ ብሎ ቴዲ ነኝ ሊለው አልፈለገም ምክንያቱም መረድ የሚያውቀው ቴዲ እናቱ ደምስል ለዛ ፈረንጅ ብሎ እንደሚከታተላቸው ነው
يعني هل راسون اسكمك اير بمي درس جيت مچانا كون كاية عندي لمن يهيني هل بمي القدي كذابة لهم ليهون دمي شلي أسب مي شلبت اللي الكفتنيان نگه کنه گودیا میفته رو عیت او کمنا تهی بازار کمال کن که یروشیکت هات تلاشون دن برکمی او کلیک راش نگرونه تو گودیا نیت فاتان دونه لمرد منگر نیفرلگو کاتودم سگا یورال لونگول ماسا علبابس کلاس کت هات چانه ببنا لشین تیمیوت آبم مثال تنستو و دو تلو جربیدن نه سلکون عطت تو و دمرد دولا با اندیت دو منو کوی کاره نی آو مرد کارو کو بکه در باکانتم اه لمن منو اذا كيرا سوال لدي اه ودا انت يا متوفرون جو دولو بقى تو انا غنزبو نسد بلوت يقبلاتش يدالي كو اديس متا يلكو مالتي نسو كغبو بوالي متو سو طيم رجم صغرو غبا يالنو دي اه انت رازو نو على مرد كاتو دم سغا ميارو سو بشرفتا يتارغو طواتي لبسون قال كيره كلاي نچ بتقور طباب سكوير شميز كسر دمو جينز ني ادرغو بعدی که کل ارزونو دیدو، آونم یارم، آنابکا ایکارال ورنجو، چهارکوزن گلگلی دیدو، رنگوانم که ربیدی، بیفوم سوچو میلی لینو کافی فیلم دمو، بکا بکا مردی لیلاو لیلاگی زیر ناورالن، یاو گودیا و ایکار بیبالم، آنتم گدیت آن تو اتال، آمبسه من آمبسه سوزی، آون دفتر مرتیش لالا، آمیز گنالو دیدو، آرگلگلگی، چی سی چه نکمان نات، چاو چو، ایاله کوتیلو ولکاله. تهدی اسکا مشتو سد ساعت و دبی تالت مللسم. آناتو دمیس کزاوت میهدو بتهلو با کفتنیات نگاهی کجربا کجربایی تکتلمیم مشو. آتو دمیس منورای بیگب تو کاند ساب بلیسی کویو برکت مکینون آکومو عرفتو به متبابق ماتاس کارا ساعتیم مشو بتن. لیلا هتلی چمرو کزاوت ول مچرشگیزی گبو بتن. بیکانو ماتا ماتا و دمای کرب بتوش اشچو و دهونو. بند سواد ترار گردوش وشش فرابی گفتو علوت آسیلوت مسال رجیتشو یا بیت مانم کزاوت تو یتیت اندمیارو یه مات ترات شرم بمیکاتلو کل ما رجاسو و دبیتو یا کنن باند مکینام کتاتلو عدگالی نورون دمیشی رجاسو تهی پیتون بچه ازون مکینام که ایر گدند هونه با ماسب سینگا کانو خودسلونه تکلیگالی دوولاک کده یتی دیونی تا لیلاتچ اماری چنکاتی هونه باتیوت لجوا کتنیاتشو حالا کمیشتو سوسات کلای زودتر اندام تار گلو لتسالی ودم می تاک فلو اگر تا سالوت متجمع رم بسوت استوانی یه فنکله یه میافل کام باعث فتح تنات بتم من از الیا موت اتال چالی چم رژیم ساعت کمال کس نه کمز الی وچی یه تنه یه تامش ساعت تلونو مشی تام ساعت کبابی وده بیت تملاسو یه ماتیم فیلم کفتا دم تونات فتح مسلولای عینوان یوچوبر لای جوروان سلای یادم بتش کت تلو کت ابک اولای از سال لطالت تی کلاکس مار رگال فلگو. کامکینا وردو بیازو کلف یوچون برکفتو مکینون سیاس گباس ماچ. لفیلمو بتکی تو دم ستچو. کدایجانیوچی منم مکنیات ماک رگال شالو تی و دسالون دگبا. آه یکرتایوچی کدایجوجا اندوگو دینا بر. بلو گمباران سام مار و تگو تکمدم. سالیا کوتاش بزوال کویچ منا عینوان لطاش شو بتم وکرم گناسی جوانه بر مالکسوام بدم بی میاس هب کوفیت ناینوان عندی بچه رفتای تارگو سطال کسندان بر عوکو کزی کدم بات تیکوم که بی تو چی کویت وسی ملش ولون نا کویت هون یا ورال لاتر سام دزه قدین برن کمال تو چی منم سهل عک فدرگوات اتجوات کمتن نا تقرتون ود تلویزیون با ما رجزم ماله لمن عليك الشوي لاتم مالك أسوان كفيت ولا يساس تولن دالك الرئاسة بتشوفت كأن اندي بيجي بتأيكو من يلي هم بلا كاسة بتشو على يقرب بني على تأيكو بلا يسر رزق شو ناس سبب من ساعات يالك كاسة تشو بزام كنيات نقوله اندي أسد ولا جيش رات بلتو زو سالون جون لا جون تلك وصف عليه تكام دوار تيرياك فواتل عينات شو عند شان على يتأيي بعد فيلم لا يبيهم ولاتم كفيلم قاسيهم كلبونا شو جاي يورنو تاتای، ویه وسی. سعیش من اینم سو لامع قدرت منم که فودرگیت لامع فصل فلاغوت ساین وراچو بیو تاگات آمیکا تگرد آبادچو شگر لاموتات بتهچن کوگراب گبادچو ساد کزار شگر لاموتات یعنی شگر لامالف سیبات لو بالا سعیت بال تبکوت منگده کفوکان بسات آمد آبادچو وات مد تسلفوک آنو چرلم آبادچو برون تزکتو مسکوتم تکرچمو. یم میشه شوبتی میامد تو بات کدادا هنگو دفن فن بلو باچو ملاک تو تفت واچو کانتلیت بچن کسی ورای چو احساسم؟ حالا چو
سل راسو ايو راچ اندونا لماوك عورت هاسك اتشارس متبك على اسفل لغو ياسازن عالون جيوتي دمو بتقام ياسازنت بلاك انا ستل عيل لين تغتا تمو استيتو كنغ جرم بلاي ملك نبارونا دنگت تولا لمن دنون دي بتلك اتمتين تاتاي بلاو ملسون ساعت سامع مريت مريت ياية چيز مالج دمو بتقام ياسازنت من بكا كان السوالفو وات مدوم ميات امدوم يميقو داوم ليلا سومنور مني هل هزانات شون دمي امرو ساسوو جنكنين بزام كنيات بچراش ليقو دو تيال فلقو تن ياني ميلو تنسو لما قدات سي قرددو مني هل دمي اسام ماتشو ساسوو هما ماتشو مني هل كبارنا تولو مايدن هما من دمي ناسو درسو بايد اللم اني بنسو بطابوهم بلا استاسب راسو يامال لدل تاتاي او يا مالغني هوتي نزي بزي فتنا وسط يالو سوتش يتنا متاكياچو نما ناتشو يمان تاريخ نو هوتي علات اياچو ايات يتيديا ستيت ناتيك وسط يونه يميسرسر سميت ياستوالچو هوت يجمرچو نوري بنچچو لتقاچو فلگچ اي مالتي اسما يمان ما يدلم يهونچ لراسون بسوا مگودت لميگودو يني لمتلاچو مياسبچ كذا فتنا موچاو چگروات گرا يگبات مسكين نفس تچنق ايچين ايالچ فنتر بلا بمنسات كاتگبول تير ستل قميصوان قبار غوازاتنا ودي لتيجن يوتي علات انت رات رات لاكر اها رات بلا نكو مالتي حاموسكو ሁለት وين گسيچ اندو ني تطانو اني هل تطام ما انت كتطالام طالبين اني وين سايون يمشتين فكر ما ماغنو مفلغو በማለት ሳባር ጓጠገው እንድትቀመጥ በማድረግ አቅፎ ጉያ ውስጥ ይውተፋል ነበር ምን ላይ ነው ያየሻት አላት ማን ያቺ ምስኪን ነፍስ ፊልም ላይ ነው ከመምጣት በፊት ፊልም ያየው ነበር እርብሽብሽ ብዬ ነበርኩ አላስተዋልከኝ ተተይ አለች እንደገባ ያለቀሰ ፊቷን እንዳስተዋለው እርግጠኛ ነበረች ከሐሙስ ማታ ጀምሮ የቴዲ ሁኔታ መቀየሩን ስታስብ የሆነ ነገር ይስማ ያወቀ የመሰላት ከራሷ ጋር ስትሟገት ነው ቆየችው ቢሰማ ኑሮ ሀገር ይያዝ ማለቱ እንደማይቀር አስባ ስለናቱ ደምሳለ መስማቱን እርግጠኛ ብትሆንም ምናልባትም እናቷ ታመው ውጪ ሄዶ መታከማቸውን ብቻ የሰማና ለምን ደበቀችኝ ብሎ ቅር ያለው ይመስላታል አንዳንዴ ደግሞ ምን ሆንሽ ሲላት ምንም ይያለችው መጠየቅ ሰልችቷት ምንም አይቶ እንዳላየ ከመአለፍ በቀር ራሷ ካልነገረችው ላይ ጠይቃት የማለም ይመስላታል ዛሬም ስታለቅስ መቆየቷን አይቶ እንዳላየ ዝም ማለቱን አስባ ማውራት የጀመረችው ኖሬ ድንገት አይላይን ሲገጣጠም አይኑ ሰላማ እንደምታወሪ አውቃለሁ አይነት መልክት አዝሎ ባዘን በል በቁጭት የነደደ ስሜት ሲረጭ የተመለከተች መስሎ ሲሰማት ድንገታ በታቀረቀረም ወሬውን መሃል አድርሳለት ትወብትነሳም ቀሚሷን ጨምድዶ በግድ እንድትቀመጥ በማድረግ ወሪውን እንድትቀጥልለት አቅፎ ሲያባብላት ከዛ በላይ ማውራቱ ጭንቀትም አማራጭ አልነበራት ነገር ግን በዛች ቅጽበት ቴዲ ላይ ያነበበችው ስሜት የሆነ ነገር አውቆ ይሆን የሚል ጥርጣሬዋን አንሮታል ፊልም ላይ ያለው ብትሉም ፊልም ሳይሆን እውነት ተዋናዩም ነፍሱ ይወት እንደሆነች ገና ሲጀምሩ የገባው ቴዲ ትንሽ በዝምታ አቅፏት ቆየና እንዳልገባው ሆኖ እና ምን በጣም ተረብሽ እንደሆነ በምኑ በፊልሙ ነው በጣም فيلم كونو ماري آلات إهين جزي دمو ملو بمولو يمناتي مسالاتي وتفراتو عالك كادر رغاتنا فيلم هذا اللي اندي تالك شلش لتلين اندهام بيش آلاتشو آو منو آي تاتاي بتلم كالب بايد اللي بفيلم مالك أسونا ما آنتا كاني توبس إلا اندي يعني دموني ان آنتا بيش آسانون إيدوم تاوكو عالش مسافي يانا بب فيلم إياه ينبو مكو تاترا كتوتو በማልቀሱ የሚያለቀስ እያለቀሰ የሚናደድ ቁጥር አንድ ሰው ተከሽብባል ካንቶችም ተክሶሷል እንዴ አለች ከኔ ሌላ ሰው መጥቀስ እኮ እንጀል ይደረዛ ወዴት ወሰርከው አለችና ፈገግ ለማለመከረች ስላልቃሻነቱ የተናገረችው ነገር እውነት ነው ቴዲ እልከኛና ኃይለኛ ቢሆንም በዛው ልክ ወደቡቡ ነው ፊልምም ይሁን መጽሐፍ ድራማም ይሁን ዘጋቢ ፊልም ወሬም ይሁን አጋጣሚ የሚያሳዝን ነገር ሰምቶና አይቶ አለማልቀስ አይሆንለትም አንዳንዴ ልጁን ጨምሮ ሲያለቀስ እንዲያዩት የማይፈልጋቸው ሰዎች ፊት አብሮ ፊልም ይያየ እንባው ግጥም ሲል ሲያለቀስ እንዲያዩት መደበቅ ያፈልገኝ ከራተታል ሲያለቀስ እንዲያዩት ለአለማልቀስ ጥረት ያደረገ መቆጣጠር ሲያቀተው በራሱ ይናደዳል ህይወት ከቴዲ ባህሪውሽ በጣም ይገርማት ቴዲም በሆነ መቆጣጠር የማይችል የሚያሳዝን ነገር ሲያይ ወይ ሲሰማ
ويسيانا بچالا مهنونا سو سي شلما اندينيو تو دستون سي غلس مرق لاي تروس راسرتو سي دنك انا بدستا سي كاسي چنك با تيليفجن كاي يم انباوزر جفي لال بچاون سي ونگ ديلو كاسوغا سي وننا مالك السايفر لك سي عالك اسجن بزابا هاريو نا ددال هيوات دنگت زور رسطل انباون سي ترق خاي يچو اني قل منا ينسو ننجيت على نا دد اهون ياسلك اسال الكاشا نگر نجل إلا تال بمالك اسو يافرال مالك اس بمايفل قبت بوتان ناهوني تالي أمباون مكوتا تربالي مشالو كسو كتو تروتشي بمهمو دقمينا ددال هيو يتفقق قتلنا مكا تفترو كونو تدي بمالك اسمان نادد مشما تكمي لبنكو تلو عالج عراسي بازامي دبرال باكي سوسي كفوسي ببدل سي تشقريتشي لالك اسشي السيون سياشي نفسي شلم سي دسلت دسو مكوتا تراكتو تسيالك اس عبرو من نفرق ووني من بيثنين كشل ما دو عكافلين تادي لكنو تيالي شويتي حانشي في چگري لون كا قواد دنيو چيغا ونين باك عبرن كل عنداشل عنداشل بمن نورو بمن نيوين بمن نسامو تاريك نسو زناب لو في تاچو لين منم يسمي تلو تنقوا ساي تاييو ويا دمتو ويا ورو اني كان بيغا ستاقل ندد لالو تنش نگري مربشو لفسفس عالك عشارغو ويم ياسبوني مسلن يال لفسفس اندالون كما تنقق اهكار مالات لفسفس يالكو من لما لفلقن دون كتردون فاري دكا مالا مالا تفلقك هنا عند زاين اكساون دالون كم يوقع قالكو اندي اهم تنديت اند زالي اسبون يشلالون دال قالو كمان يقل اند زاين دم اسلا او قالو اندي تابوكش اندي كم يناقرو تكساموثنو بزو قزي عند لين بتنات الام هاقي جاتشو يلا اندي بچوتا بچوتا بفيل دسرالي يغا تماشو ستتشاواتو سلانت دجنين ياريدو ياو كنانتا غالا قو ساركي نبرا چبتا غرالا في هونو ما نبرا سامو يلم سيارو لانتا اللا چوا ملكا كات من دا يمسل مرغات قلانو لاني انتا داتت تالا بلو سنتنا غرن دا دبقو نقوا سيارو عبرنا دل اندي سمان جاگنا وان دهو دبو بنو سيبال سما አለችው በፍቅራይ ታርገው ግራጡት ወለይ ይዘፍ ያለው የግራጁን ጣቶች በቀኝ ጅው ጣቶች ያፍተለተለች ወይ ይወስ ለፍስፍስ አርጎም ያሰውኝ ይመስለኛል ስልሽ በዛ መንገድ አይደለም እኮ ማለት ከወንድነት ከድፍረት አንጻር ለማለፍ ፈልጌ ሳይሆን አለ አይደለ ፈተናን ችግርን መጋፈጥና መሻገር የማይችል ትንሽ ነገር የሚረብሽው ከመፍቴል ከማልቀስ የሚቀነው ሰው አርገው የሚያስቡኝ ይመስለኛል ለማለፍ ፈልጌ ነበር እንደዚህ ያልኩሽ ارغت براسي لاي فتنا درسو ويم چگر گت موني قوچو بي مالك السو اندالون قوقع لو تا دي هالك عشان نتي من دن يهوتي كامن من دن يا بتفترو يو هودا بوبو وهي بهودا باشاميلو تاينتين للاو يسون چگر بسو يو وطا هونو ماسب همامون متامم سكاون مساكايت بزاو لك سي شلم سي عشنف من دزو يزان سو دست يزان سو شلمات لراسي تشت اهل سميت መሰማትና የደስታን በማንባት ነው አለችው ሳባርጎ ሰማትና ይወጭ አላት አይኑን ብዙ ዛርጎ እየተመለከታት ወይ ሁሌም ባንቺ ደስተኛ ብሆንም በተለይ ደግሞ እኔ ራሴን ከመረዳው በላይ የውስጤሽ ምስትረጅልኝ ሳይ ቤትኛው ጥሩነቴ የኔ ያልደለኛ እንደንኳ አስብና ያው ፈጣሪ እንደሰራችን ሳይሆን እንደሽርነቱ የሰጠን ይበዛ ይለ ለኔም እንደ ስራይ ሳይሆን እንደ ሸርነቱ ከሰጠኝ ብዙ ነገር ትልቁ አስጦታ አንቺ እንደሆንሽ ይሰማኛል አላት የህወት ልብ እንደበረዶ ቅልጣለች ቃል ካንደበቷ ማውጣት ተስኗት ድረቱ ላይ ልጥፍ ብላ ለዲቆሽ ቆየችና ታቲ ወይወቲ ይባሪ ግን አሁንም አለን ቶሎ ምትናደደውና ለጸም ተሸክሎ ነን አይደለም ቴዲ ተጣላ የሚል ወሬ ከሰማሽ ቢያንስ አመት ሁለት አመት ይሆንሽም ደኔ ሰሰት እኔ እኮ ሳይደርስብኝ ማንንም ጋር ልርስ ከደረሱብስ ምን አይነት ጥያቄ ነው አላስ ከደረሱብኝ ማን ይዘመላለሁ የማለት አይነት ነበር መልሱ ህይወት ንገብቷታል አንዳንዴ በተለይ መታለፍ የሚችል ነገር ሲሆን ትግ ከመለት ለራስ ለልጅ ለሚስት ለቤተሰብ ሲባል ማለፍ መታገስ ጥሩ ነገር አይደል ከዚህ ቀደም ያልነበረ ባህሪ ስለገባ ስለወለድክ ብቻ ባንዴ መላበስ ቢከብድ ትግስትን መላመድና የራስ ማድረግ ይችላል ኩታታይ ሳታገባ ሳትወልድ በፊት በትንሽ በትልቁ ዘለም ምትተናነቅ ምትጣላ ሆነ ካገባ ከወለድክ ከከበር ካላፊነት ከተሸከምክ በኋላ ለመረጋጋት ምክር ጥሩ አይደለም ኩታታይ አለችው የልክነሽ እቴ ታዲያ ቆም ሰክኝ ያለው እንደ ድሮ ነኝ እንዴ
أنت سكنتنا متاقو بنالي وچانو واكي ماش سكن كيونا أهونم بتقري جيبانا عند تفلاونا قنفل قنفل مالتنا التوكم مسدب جمر شويتي منين جيبانا تاتا يموت على سدبكم بتالي كبال لفوامت يعني إن أنت شفير أسجد دو كنمك نايزو تي دو كتيازو بوهلا كسرابو تاتشو سفاي منام بلو راس اللي متأبك بميل السبب مسرعي بتاتشو على في النوتو مصلو شغوت قلما لي سيساتو أتشو على بركو من جي بتام دنگ تشالو لتي دي شغوت ببالي اللي هنجي نتنا لسام شكو شغوت تشمرو بت تايزو قده لالكو وچا بتام فر بتالي چاكا يمي وزاب بتشفتا منام نيال لبت بيتر ستي دو بكا يونا نگر بيفتر سيال كو چندك لالو دولا ورتين يولو ينكا سابك براسي هسابن كلفات اتشمار بجزال تيدي عوني انا ساچو تبستن يوني ميلو رسوست مكو يتالف اللقب منا وده تنسو بترس دي ملسا تاسبو لما ننجو ميوتي اندالشو ني في المساعي سانا بليلام ليلام مستقل مينا كان يمياسا زنميون بتام مياس لسس نگر ساير ناس سما مالك اسمي كان انيال كاشابو نم جن تولو ده راسي ملسا لر انشو كوس كاون كزا سمي تالو تاشم آلات كمنو تاتاي آلاتشو كزارس ركو نبرنا هون بلا ساي هون قر بلوات كايشو سازاني في المنوا كزاچ مسكين كالشات نفس او تاتاي فكرانيو سي سما يك ريلاتيون يالكو تولو لراسات الشلكو لمن يك ريلاتيوتي اونتي ميا فكرات كهونا شجر لادلشو مند بزا سات سوان سات اسبو كغباچو بو شجر لماوطات يميتاتر انجي يميق يمينادر لبتيت يامطال بلو انشي بسوا بوتاوتوني من تادرغي نبر ريلاتسيل دنگت ساسو سابارغا بكنفرو اكنفرون افافو مدرك من لي طيقات انداسبه يتاوقات يال ياقيون كحساب اندال فارغا لغوما اندياچو ستاطاطمو قويچنا لككچو دمو افتام ساتقوي لكنتاتاي انت سلاستن كل مملكتنا مسبنولو عليچنا دغما غورسچو ياقيو تنفاشوم طفا بدغبلا بعينوا تكتلني عينت ملكتا سايتاو لبسوان اندمولق يادرغات ودمنيتا كفل ستيد فزز بلو يايات اني مانشن سلاستني امسغنالو على تشوكبلو زور بلا يقرفتا يال بفكرا يچونا ودوس غباچ تنشتو تكتلات غبا لبسوان ياولقچن اسوان يايه بروم يوهاليت ورورو غطمو منيتا كفل كغبو كاند ساب بولا انكلف قرمو ياشنفو هيوتن نبر تاني سالج تيدي صغروان يدبابسه قلقل يايات دمصون اطفتو بلبو ياوراتن يعني متواكش تنكاروኝلي ياشنقش يالون باتنغرين كلن نغر درشيباتالونا بزي ساعت انشن كيتنيوم كفاتنا طقات لمكلكل كغونش اهم جنقس جبتو سغاتش غلصهنولين ياشنقوشن لاشنقاچو يزاتو بشن بزاچا سايفون وسكبار مستون كتكاسي ميكلاكل برت مسجابال اندالش لاسياشو لانشي تبني تلانشا قبل تسقاي للناس اللي سطاچو انشي حسبوتن اسر بيت اجنا غراچونا سريو دم ما يملسو بلشياچو اندمو طلا كطلاچو كل يتكتاتلكو بغبو بسجبش لاسقراچو يتكتاتلكواچو اندونه ماوق سلاللبش بالنغشم يا توكي بغيرو قايو اسكزا برستش حبرچينيني مست لن بماني يوميتا كات اغفشني مانم ونمان كندين كالتن تراسكو بكر بيهو تسكادلو انين الفوانشن مقوداتي ميشل يلا كالغا بالشالو يوتي كغباش بشجر هتاشالو تنش كنو بنزي تكيت قنات فتناش بيوزا چنقتش بيايل ادرا تسفا اندا قورچيني لالت اندا تاسنفني تاي انداتي انت ليلا شغروس كمتغبا اني لتاسر بلوش اندا تاسچغري فرچنج يلشوبت امنت انددرسكوبت طلاتوچشن هولو كبار صاي اندوردبت بردو سلام اماچو برفت اندليلين كناغرش بوودركو فتشاشن هيدلش علولش بلوش منيا دسبالي ايالا كلبو تقداونتني يا فكر سميتي يلبو لبو لاي بفكر بيتو انقلسال تقمطچو باكالا تغبو لتنياچو دمص علبابو هنا لبو يقال كيدان አለው ሊሲላት በልቡ እንደወራት በውስጡ ብቻ ማልቀስ አልቻለምና ካይኑ ላይ ቁልቁል ይወረደች የእንባው ጠብታ ተምዘግዝጋ አይተኛችው ህይወት ጆሮ ላይ ጠባለች ጆሮ ነውና ነዘራት ጨርሳ አባት ነቃም በሰመመን እጇን ወደ ጆሮ አየላከች እንደማራገፍ ብላ ገልበጥ ስትል
فتن بلو بجربو تنگالل اينوان سات تغلط بجربوها تنگتالكنا افتام سات تقوي ودبالو ازورا كفجو تنترارتو حساب چنكت فكر عرقمات يالو تروا مبراس سات تطفال تنيا چو ميستو مبراتو اتفالتنا تنيا سواس بيزاب مازگاجت تيدي ناتو دمسن بمكتاتل يالفوتن ولت قنات بيفينا چو سرابستو باچو يقويت تيدي نا هيوت اهودو طوات بيتا كريستياني دو اسكد سو دجاچو ايدن اقربو رفاد سو سات تقول كالفنو ودا بيتي تملسوت كورسي يبرلو تيدي لما تاكتتلو مكينا مكيرن دالبت ياسب كورسبوالا لدوول لتي اسبال هيوت عموسمات يوراچو دمسولت قن ستتشالو بولت كنوس يانت لمون تسمامت شالو لتي كاللول شوي باكال كالمتاش كبرابروشي عند باند لناتش متاكمية بتبركة لشرب تعتقستش زتاني مليان اندي مزبر بفيرماش ياسدك شوم هقو التساند انيقابت شاسيون نرسوم غاندال لنا كسدستان داتشن بماني يومسات عانشن زبط ايا مورد منشل مونن يارغا قطو لشال ومكتلم عند باند يدغول يعني بچاسات توني ينسون چمر مونشن بمنگر يغاران برتاچن مون عليم تاسر مرچاو يانچي موني نگروشال يان دايهون بولت كنست دولش ويمتش يان تبچانين بيين دالاتي ياسبج كولت كن بوهالا مالت عرب قدامي كزا اهود مالتون دون ياسلاچن بار بزمتا يگور رسو بزمتا يتگور رسو يماين ناگرون يميبلو بيمسلو ولتون وست كفيا لچوهتالة تيدي استيال لو تشفت فيتو لاي غنفلو لموطات اكمال نبرو منا فيتو لاي منم يمينبب سميت يلم بوستو مدرج يلبتن بياسم لمياو سو تكرتو يتكفتو تليفزيون لاي يالي مسل نبر هيوتو استو يالون چنقتنا تشفت افنا يماسكرت اكمال نبراتم غنفلو فيتو لاي وتوال يميربشاتن نغير ياسبچ اندونا تاستاوقالچ مهون يالبت يونال تجانكي بالين كماس جنكوشي يماتر فو نگري لنبلا مادرق ياللبيني نادرقي بتشالين ياكم ببلتات يمس ماما تازمان مياسايشي بمازن آغاتنا اكنون بمار رازم بمش عرشان متفات بچاني عرلو عماراج سكاللو درس تجانكي لمن بالين عشقنكو عرلو بلا يسابتشو كاكنا بفي بيونم ملسا زاو عصاوست يغباج زاري دولي هون نزاوريو چي يالش دقاق ماما عصاو عرلم عقون تتاقلالج بتالي تنان تامشتو سيغابا يكرتاي واتي عندو قداي نبارا نكامالة توتشي لمن قداي ندامشل ينقرات بالمشارو بالوان كابيتو اندي شاشا درقو يسوام اتشانك ليون دمشل ياسابيش اتشانك فالقاسيون تقدا بيهونم يميربشات النقر لتنقرون دماتيش لياوكاتش بيانس السوفي تشقروس تيالليش لالم مسل ترات مارق ندار لباتي ياسابيش يباسو لتادرق لتتقفا مهنو ستاسبو دنجاتم بواقت مالا عيني على عيني بلا ستدنا بر تيدي مبلا تبقتو تنبرنا ميستون لبس عيلات تنستو دمتا تبابي قبا سي ملسم ودك بيوتانا تكلي قادة ولا هيلو تكلي سلامنو مكينو انتا غانيش ويس بيرو قبي اندينا تيدي اني غانيش بيتا سابوشي لتايك ليد فكار مرشالو سكت ملس ليدا جنيس طبلوني على لكا اهو لدول لتي ياسفو كونو دولكو በጣም ጥሩ በቃ እናወራለን ሰላም ግባተክሊ መሽልቴር ነው ነገብራሉ ቴዲዬ አንተም ሰላም ቆየኝ አለ ተክሊ ባለፈው ከፊል የመጡ ቀን ኤደንና አባቷ ሲጫወቱ ልጆቹ አይኑ ላይ የመጡበት ተክሊ በዛ ሰዓት ነበር ራሱን ወቅሶ ሚስትና ልጆቹን ለማየት መሄድ እንዳለበት ይወሰነው ቴዲ እሁድ ነውና ናቶ ደምስና ግሩፑን መከታተሉን ማታ ለማድረግ በማሰብ ميستنا لجون إزواجشو وطالي لنا بزاو هولت قم بمامشتو يكفات ميستون دس لياسينيا تاسبو يواتي لبس كايرينا اللي إدوم كايري لات وطان بلستي هور كونو زاري سيلات وديت أرتو يكرتاتا يوات عمالت كفلي كانتيد عالتشو هندي مني يجينا يتي عالتنا زنبلو يايات يميستو فرات من دون باياو كنورو ይሄ መልሷ ምን ያህል ያበሳጨውና ለምንድነው አብራይ መውጣት ያልፈልገችው ያለ እናልባትም መልስ እስኪያገኝ ድረስ ምን ያህል ያስጨንቆ እንደነበር ሲያስበው ያዩት ስሜቷ መደብቅና ማስመሰል እኮ አይሆንላት ምን እንደሚያስፈራት ባላውቅም እንዲነበር መተለኝ አለ በውስጡ
አቶ ደምስ ከሁለት ቀን በኋላ ደውይ ወይኔና መስማማት ሽንግለች ያለበለዚያ ብሎ የዛተባትን ቴዲም ሰምቶታል። እሷ ካለወለች ግብራብሮቹ እንደሚደውሉላት ያውቃል። ስለዚህ ፍራቷ ከሱ ጋር ከወጣች ስልኳን ይዛ መውጣቷ ግድ ስለሚሆን ባሏ ጠገቧ ያለ እንዳይደውሉላት እንደሆነ ገብቶታል። ከዛ በተጨማሪ አቶ ደምስ ሳሙስለት ከሷ ጋር ባወሩ በዛው ቅጅ ላይ ባልሽን ዞርና አድርገው እንደብሎ እንዳስደነገጣትም ሰምቷል። ስለዚህ አብራው ልትዝናና ስትወጣ ድንገት አቶ ደምስ በያቸው ችግር እንዳይፈጠር ፈርታ ሊው እንደሚሽልም የገባው ቴዲ ሷ ግን ቴዲ ያለችበትን ሁኔታ እንደሚያውቅ አታውቅምና አብራ ያልወጣ የሚያልችበት መንገድ ምን ሳትቀባባ ምንም ሳትሽሙኖሙን ምን ስለው ለምን ይለኛል ምን ብለው ቅር ይለዋል ምን ብለው ምን ሊያስብ ይችላል ብላ ሳታውጠነጥን የመለሰችለት መልስ አስደመመው። ዓለም ሄድ ብትፈልግ እንኳን የማትሄድበትን ትክክለኛ ምክንያት መናገር ባትችል እንኳን ቢያንስ በቀጥታ እኛን ሄድ መውጣት ከፈለክ አንተ ሄድ ከማለት እሱን ሊያሳምን የሚችል ሌላ ምክንያት መፍጠር ወይ ደግሞ ቴዲዬ ዛሬ ቅዴ ካንተ ከባሌ ጋር ቤት ውስጥ ቡና መጠጣት ከዛ መኝታ ክፍሉስ በፍቅር ቅፍ አድርጌ በመተኛት ረፍት ማድረግ ነው በማለት ተክለስለሳና ለሳልሳ የባሏል ሙክ ካርጋ ማሳመን ስትችል ይሄም ባይመጣለት ዛሬ ቤታችን እንኗል ምክንያቱም ዛሬ ራሴን ቅቤ ለመቀባት አስቤያለሁ ስለዚህ ወጣ ማለቱ ሳምንት ይሆንልኝ ወይ ደግሞ ጸጉሬ እንደዚህ ሆኖ ማልሄድም የሞጣት ቅር ካለ ለምን ቀርማትናገርም ድንገት ተነስቶ ተነሱ ሙጣ ብሎ ነገር ልክ ነው እንደታታይ መነካ ሴት ልጅ እኮ እንደወንድ ፊቷን ታጥባት ወጣም መሽሞንሞን መሽከርከር ተፈልጋለች ይህም ባይመጣላት ምን ነው አንድ ሴት ልጅ ሶልድ ያረጁ መስል እንደገናኩ የ30 አመት ወጣት ነኝ ዝም ብዬ ዝርክርክ ብዬ ሞጣ ይመስላል ለኔስ ችግር የለውም እሺ ቆይ ከባሌ ጋር ሶጣ ግን ቆንጆ ሆኜ ራሴን ደረጃን ጠብቄ ዘንጭ ተሽከርከሪ ነው ሞጣት ምፈልግ ለመሽከርከር ደግሞ ጊዜ ያስፈልገኝ ለሚቀጥለው ሳምንት ይሆንልኝ በቃ በማለት የማትወጣው በሱ ቀርሟ ለመናገር ችግር እንደሆነ አርጋ የሴትነት ብላቷን አለመጠቀሟ ነው ቴዲን የገረመው። ዩኔቷ ደግሞ በእናቱ ደምስ ምክንያት መላቀጧ ሳይጠፋም በፊት አልፎ አልፎ ይንጸባረቅ እንደነበር የሚያውቀው ቴዲ አሁን ስላለችበት ሁኔታ ምንም ያቀው ነገር ባይኖርም አብሬ አልወጣም ስትለው እንዴት ሊረዳት እንደሚችል ሲያስበው ለምን ሲላት ምን እንደምትለው ለመስማት ጓጓ። ተደናብራ ወደ ውስጥ የገባችው ሚስቱን እስክትወጣ ጠብቆ ለምን ነው መጣት ያልፈልግሽው እህት ያልገባኝ አይ ቅር እኔም ስራ አለብኝ ባክ ቴዲ አለችው ፈገግ አለችና ጌጤስ ማለት ጌጤ ስራ የለባትም እንዴ እኮ አንዳንድ ነገሮችን ያግዛት ይልታታይ ደሙ አለችና ድንገት የኤደን መቆረብት ዘያላት ይወት ቀድሞ እንዴት እንዳልመጣላት ቢነዳትም ዘግይቶም ቢሆን ጥሩ ሰበብ ስላመጣላት ደግሞም ረፍት ተሰምቷት ምንም ማረጋ አይቻልም የሚል ስሜት በሚሰጥ መልኩ ጭንቅላቷን ወደ ግራ ተከሽዋን ዘመም ማረጋ ሁለት እጆቿን በከፊል ወደፊት ዘርግታ መዳፎቿን ሽቅብ ገልብጣ ያሳየችው ደሞ እድዬ ቆረበልሽ ዛሬ ከቤት አትወጣ ከቆረበሽ ከቤት እንደማትወጣ ታውቂልት አታይ ረስተው ነው አለች እሺ ይሁንልሽ እቴ አላትና ከዛ በላይ ሚስቱ ማስጨነቅ ስላልፈለገ ዝም አለ። ምሳ ሰዓት አለፍ እስከሚል ከልጁ ጋር አቤትና ግቢ ውስጥ ያሳለፈው ቴዲ ከሰዓት ወደ ደጀን ስልክ ደውሎ ማምሻውን መኪና እንደሚፈልግና ከፈለገ እሱን መጠቀም እንደሚችል ነገረው። ለመቀያየር ተስማሙ። ለጊዜው ሌላ ተራ ምክንያት ከመስጠት በቀር ያለበትን ሁኔታ ለደጀንም ቢሆን ለመንገር ያልወሰነው ቴዲ ለሚስቱ ግን አንድ ነገር ማለትና እንዳትጨነቅ ማድረግ እንዳለበት ሲያስብ ቆይቶ ወደ ደጀኔ ከመሄዱ በፊት ቀን 9 ሰዓት አካባቢ ደውሎ ይሆን አልደወሉ ይሆን ይያለች ቁም ሳጥናናት ላይ ያለው ስልኳን ገርመም ያደረገች በአሳብ ተወጥራ ወደዋለች። ሳሎን ውስጥ ፊት ለፊት ወደ ተቀመጠች ሚስቱ ተጋለና ህይወት ያው የደጁን ነገር ታውቂያለሽ እርግጠኛ ሳልሆን ከመነግርሽ ብዬ ነበር ዝም ያልኩት ከደጁ ጋር የሆነ ስራ ጀምረናል ከተሳካ ነው መነግርሽ እቴ ራሴ እስክነግርሽ በትግስት ጠብቂ ምንድነው የት ነው የሚያመሽው ምናምን ይያልሽ እንዳትጨነቂ አደረ ስራ የመጣው በደጀን ይበኩል ነው ፍቃድ ስላልወሰደ ቀን እሱ ስራ ላይ ስለሆነ ማታ ማታ በጋራ ስለምንሰራ ነው ስራው ዳጉስ ያለ ጥቅም ያስገኘ ነው ካንቺና ከልጅ ጋር ጊዜ ለማሳለፍ ረፍት መውሰድን ዘንግቻው አይደለም አጋጣሚ መጣ ስራ ነው እኔ ፍቅርሽ ታምኛልሻል አላ ጸጉሯን እየደባበሰ ምን የሚሉት ጥያቄ ነው ታታይ
በቃሽ ወቲ ይሄው ባንቺ ምላለሁ በምን ምክንያት ምን እየሰራው እንደማመሽ ሁሉ ነገር አንድ ባንድ በዝርዝር ነግርሻለሁ ትንሽ ከታገሽ መታገስ ብቻ አይደለም የታመሽ የትቆየ ምን እየሰራ ነው ይልሽ እንደማትጨነነቂ ቃል ግቢልኝ በማለት መዳፉን ዘረጋላት ታታይ ብቻ አንተ የሚጎዳ ነገር አይሆንኝ ስራ ከሆነ ለምን እንጨነቃለሁ እንኳን ለትንሽ ቀን ሁሉና አምሽቶ መምጣት ለስራ ሲሆን ስንት ኪሎ ሜትር ከኛ ርቀ ለወራት ቆይተት መጣል እንዴ من نو قدم عبرنو تا ستل ايهونم سلالكو يا كورفكو مسل اندي تاتاي عالتشو مدافوان مدافو لأي يغتامج باچر راشيني ميس كريالات نگر بينور لمن تاتاي بلا تايكاني عالتشنجي كورفيا يتاوكنا سلطة رداشن يا مسجنا لويني سست باكا اهون ميدار لبني باچار كتمتان لالو ممشت موكرالوش عالات السوان بزاكان مشت ياتو دمس جلوش لدولوش لالو بلا سلاسبتش سراو من اندهونه بايگل سلاتم بيانس مكنياتو نگراتالنا بميهدو كرالالاتم اهود مشت عراس ساعت بدفنو لهونه قدائي يانن عرمانا لترفيال تقواقو عمو درجوت سم غابيناوم برلاي تسعف بس مكنا ميازن دفلغ لدجني نگروت مكينا وست يالون بورساوس دو مكيناون زاو دجاني منوريا جمبيوست الواتي وطاوتي دي راسون كايرو نسوبالو بچفرابيت چالم يالووتا تقوني زوار فتوال سو يالو بچفرابيتو يفيت لفيت كفلوست سيون عطو دمسنا قبراب بروچو كومار مچو شابونو بوستان يوچفرابيتو ليو كفلوست نايچو عطو دمس كولت كمبوالا كسوغا يسوهونا عليام سوبا ميلات منگر لميد مسماماتون کال گلت اچلت عمستون دوچ دمی دولولات يسو کالوني چگارا نبرتا چو منوان يگلت سوب سندو انا سوم جمانو رو لما رگاگت تچل زند دميلو کلات زتو بات يسل کنگ گرا چو کتاقوات چوالا هیوت دولا تسمامت چالو آنتا شان عرگن ينجي يمان مچو شان دون عالفلگ من دمتلو کزت انا پرسنت بالرگت انیا خونو سل قوان بیتا بکم هیوت بالم دولوا باناتو انفالو تيو تاسكي مسلو درس ببس اچسنا دوال بولت کنوست مسماماتوان دوولا عليام باكال تجينتان دتا ساوكاو يالبلزيا ايا ليال لونو لوفو كاران نازا چامواتو اشفرارات هيوات اندکان چمروسكو هدوماتا بيتا بكاتم باكال لتا جنو بات فكر دوولا بالكين تسمامت چاللو لالمالت يمياس چلد فرات كيتن دامت اچي ياسبه دمیات اصواتم با هو یوستون داد اف بلو موتاتی تسانواتو دمس ببسو چهت کارتا لما چوتی میون سمیتون تندکو کارتا کمی چاووتو تفنتر بلو بتکمتا اند ویب صوفالی بچاون تکمتو بچاون یتتا بچاون یوراکو ینا کارتا کمی چاووتو تمهال یبودنون سوستنیا وسین سویونون ره رای علوا بوهنو چکانیون گمیتا وکون لحلوم نگر مفتو مگدل بچا مسلو میتاییو نتان ناستيه تولو نفسه قدائناتون ياس سابقه ما نمسو كفيتو سيكوم شكك كبد كفف فسكيلو دما نفسو مياس چندكو يسرابال دراوون عطونا دوويم زللون باينو ترو يازون كارتا تجوتو سكي چرس مقويت عطو دمس بس چتلاي بنزيل مچمر مهون ياس سابو عطونا دو گراغبتو تندما نساتم اندما كمتم يالس يامناتا باي چرسنا قدلم على عطو دمس من الكينيا توالكا على تونا دو سلال تسمو ببسو چيت بدرقو ميلفو متت غورنانا دمسوني بلت آغورنوت يتلقو مقو منجي آور راس كاي مسل درس اند شاكرا لراسو لا تو دمسن تاوكو تنبرنا يالي غرورون موردنا يالون دقا ملت چاواتون قطلا اند شرسا كارتون آس كمتو بمنسات وداتو دمسيرنا بستقراب كلت اقابلو كغورنو كو چالا سماح زللو عبيد عليك ايشي لجا كايم روي بالي هوني چبنيكو اني قرأي قبائن قوي كبر بالت دار كبر تقسي ميبالو يهوت قسان قسوج كسو يهوتي بالتالون دي من اينا تسيت من اينا تفترات نشي چلج قرباك ما نج ايشي ما نات سوزي نجا لك انت دمو سوطر عبيدو تالو سوزي لالن دي تدارسل سلامان دموران دي تيگبا سوزي ما گناب اسراز تنیا متوا بوبتوان يان انزر توگبوان يان متا تنیا چنوان يگبی من چوار گو
ሚሊዮነር ሆና በት ትዳር ያወጣታል እንዲመነከ የምን ትዳር አላት ደሞሶ ሱዚ ከከፈልከት እንዳይ ሱዙ የከነፈች ሲዮልም ቢሆን ተመጣለች ገንዘቡን ይጭነቀው እንጂ ሱዚ አልመጣም ብላ የሚቸገር ወንዳለ እንዴ ህይወትን ነው ምለ ህይወትን ነው እንዴ እውነት ለመናገር አለቃ ይቺ ልጅ ከባድ መሆኗን ያወቅኩት ያኔ ገና መስሪያ ቤታቸው ጉዳይ ልትገድል ሄደ አይታት ልታናግራት ስትሞክር የምትሰጥ መልስ መተስት ነገር እንደሰማው ነበር ይመስለኛል እለሁንም ወደዱንም አጣምራ እንደሰጠች ገብቷት ምንም ያረገኝ ብላስባ ነው ወይ ካልሆነ ምን እንዳጨርሰው ዘለለው ያንተ ትልቁ መፍትሄ ያው መግደል እንደሆነ አውቃለሁ አረ እንደዛ ለለበር ማለቃ ምንም አትበልኝ ያልሞከርኩት መንገድ የለም ገና ስታይኝ መንገድ ተቀየር ስለነበር ትዳር እንዳላት ያወቅኩት ዘግይቼ ነው አለያዘኝ አርድሻለሁ ካለሽበት በግድ ወስጄ ማንም በማያገኝሽ ቦታ አስቀምጥሻለሁ ባልተብዬሽን ድራሹን አጠፋልሻለሁ ሌላም ብዙ ነገር ብዬ ላስፈራራት ሞከርኩ ዛቻ እሷ ጋ ዋጋ ቢስ መሆኑን የተረዳሁት እንጣጣ ለማትፈራ ደረቅ እንደሆነ ይሰራዳ ነበር በድነት አረንቆስ በነበርኩበት በዛ የውቲ ጥቁር ክፍል ካንድ አጋጣሚ በቀር በልቼ ስለማደር እንጂ ሴት ማሰብ ቅንጦት ነበር ለኔ በህይወት ካንድ ለሴት ያለኝን አመለካከት ከቀየረ አጋጣሚ በቀር በፍቅር በልምምጥ ሴት ለማሳሰን ሞክሬ አላውቅም እሷ ላይ ግን ሞከርኩት በፍቅር ቀርቤ በፍቅር አሳምኜ ወዳና ፈቅዳ የኔ መሆን ባትችልም ቢያንስ እንድንቀራረብና ሌላውን በሂደት እንድናየው በጸባይ ላሳምናት ደከምኩ ጭራሽ ተጠየፈች ያኔ ነው ውስጤ የማይበርድ ለመንደድ የጀመረው በሶስቱ መንገድ ባስፈራራትም በፍቅርም በገንዘብም ሞከርኳት ልጅቷ ምንም ማይበርዳት ምንም ማይሞቃት ግትር ነች ድርቅ ክችች ያለ ሰው አጋጥሚ ያውቃ በቃ ድርቅ ያለች ደረቅ ነች ድካሜ ሁሉ ጥቁር ድንጋይ ላይ ውሃ የማፍሰስ ከንቱ ድካም ሆነብኝ ደክሞኝ በተዋጥሩ ነበር ነገር ግን ሁኔታዋ ሁሉ ከ25 ዓመት በላይ ለሴት ልጅ ካለኝ አመለካከት ጋር ጋሽቶኛል እሷ ቢሮ በምትሰራ በአንዲት ጻፊ በኩል እሺ ትበለኝ መኪና እንደምገዛለት እንድትነግራት አድርጌ ነበር ምላሿ በጣም ነው የገረመኝ የላኳት ልጅ አሸማቀቀቻት በቆርቆሮ የሚሸጥ ፍቅርም ገላም ካለሽ ለምን ለአንቺ ይገዛልሽ ብና ፍላጎቱን አታሟይለትም ለማንም የመላላክ መብቱ የአንቺ ቢሆንም እኔ ጋ ግን ደግመሽ እንደዚህ አይነት መልእክት ይዘሽ ብትመጪ የመጨረሻችን ይሆናል ብላ ቆሎ ያንገፈፈቻት በራሴ ልቀረባት ላናግራት ሞከርኩ ምን ሆኜ በዚህ እድሜ እሷን በንግግር ለማሳመን እንደሞክር ግራ የገባኝ ሻይ ቡና ለማለት ካልፈለግሽ ቢያንስ ቆመሽ አውሪኝ 5 ደቂቃ ብቻ ስላት የማውራትን እድል ስትነፍገኝ ነበር እሷን ማንበርከ ከምችለው ችላ ያልኩ የተውኳት በመምሰል አንገቷን ጠምዝዞ የሚያመጣት ወጥመድ መሸረብ ስችል ብቻ እንደሆነ ራሴን አሳመንኩ እናም ያው ስናሴርላት ቆየ ሴራውን ያው የምታውቀው ነው ሴራው በሚገርም ትብታብ አሽመድምዶ እጄ ላይ ጣላት ስለ ይኸው ዛሬም እንደምታያት ነች እና ይችን ሴት ይሄ ካላስደነግጣት ምን ሊያስደነግጣት ነው ይሄ ደምስዬ እንዴት ልሆንልል ልብረክረክልል ልጋደምልል ላጎንብስልል ልሽከርከርልል ካላስባላት ይሄ ከቤቷ እያከነፈ አምጥቶ ጉዬ ውስጥ ወጥፎ ካላነፋረቃት ምንስ ሊያነፋረቃት ነው ካልተስማማሽ ዘብጥ እያወርዶ የሚያበሰብስሽ የሰነድ ማስረጃ እጄ ላይ አለ አልኳት አይታ እንድታምን ላኩላት ከዚህ በላይ ምን አይነት ነገር ሊያስደነግጣት እንደሚችል አላውቅም ከባድ ጉዳይ ነው ምናልባት ለመወሰን እና በሀሳቤ መስማማቷን ለመግለጽ ጊዜ አስፈልጓት ነው ብዬ ጠበቅኳት ከዚህ በላይ ትግስት የለኝም ለመጨረሻ ጊዜ ነገ እናንተ በየተራ እየደወላችሁ ማምለጫ እንደሌላት ታረጋግጡላታላችሁ እናንተ መደወላችሁ ጭንቀትና ፍርሃቷን ከፍ ያደርገዋል አማራጭ እንደሌላት ታውቃለች ተስፋ መቁረጡ አይቀርም እናንተ ከደወለችላችሁ በኋላ ከፍርሃቷ ጋር ለሁለት ቀን ተዋታለሁ ከዛ ደውዬ ምን እንደምትል ሰማታለሁ አሁን በግትርነቷ ከቀጠለች የማልፈልገውን እንዳድርግ ታስገድደኛለች እዛ ደረጃ ከደረስኩ አንገቷን አሳንቄ እንዳስመጣት ካስገደደችኝ ካለችበት አምጥቶ ቀጥታ እኔ ጋር እንዲያመጣት አልፈልግም
لكيانن وطات اندادرغنو اندامطوات لانت ياسركبوال انت انيغا تامطاتالا ايشي علاقا كشي بفيت يت نو ما مطات بلا طيقنا دو بمولت صوبس ياو اندزا وطات اقبل حالو بييكو نو اندزا ايدلا عندي زاري سوفتور تنش اقويتشي اترفيل شطي غزاو تانتن چمرو مان ما ياكو فيلا بيتالا بيتونا هولا انت بتشا سايالا ሌሎቹ ማወቅ ሲኖርባቸው ያውቃሉ። ለጊዜው ግን ከአንተ ውጪ ማንም እንዲያውቅ አልፈልግም። አንተን የመረጥኩት አትንገር ከተባልክ ለራስህ መልሰህ ማትናገር ሚስጥር ጠባቂ መሆንህን ስለማውቅ ነው አለው። አይሻ ለከ አሁን ነው መታሳየኝ አልናናደው ሰዓቱን አይታርጉ ማታ መሆኑን ፈልጌው ነው ሰዓታቴ አላቱ ደምስ ተያይዞ ሲወጡ ኮርነር ላይ በኮፍያና በጺም ራሱን ቀይሮ የተቀመጠው ቴድሮስ አያቸው። ወጣ እንዳሉ ሂሳብ ቀርሞ በመዝጋት ዝግጁ ሆኖ ነበርና የሚጠባበቀው ምናልባት እነሱ እንደወጡ እግር በእግር ተከትሎ መውጣቱን የሚያስተውል የነሱ ሰው ካለ ለመጠንቀቅ ያህል ድንገት ስልክ የተደወለለትና ለማናገር ይወጣ ለመምሰል በፍጥነት በያዛ ተቃጠቆ ስልክ ዋናው ስልኩ ላይ በመደወል ትንሿን ስልክ ካፖርት ኪስ ውስጥ ከቶ እየጠራ ያለውን ስልኩን በማንሳት ጆሮ ላይ ለጥፎታ እናቶ ደምስ በግሩፓቸው መረመሰረት ሹፌር አይጠቀሙ የሚያሽከረክሩትን መኪና ከሚገቡበት ቤትም ይሁን ሆቴል ወይም መስሪያ ቤትን ጭፈራ ቤት በር ላይ አቁም አይገቡ የሚይዙትን መኪና የሚያውቅ ሰው ያሉበትን ቤት መኪናቸውን በማየት ብቻ በቀላሉ ማወቅ እንዳይችል በሚያደርግ ቦታ ላይ ራቅ አርገው ነው የሚያቆሙት ብዙም ጊዜ ስራቸው ከህገወጥ ንግድና ሌሎች ቢዝነሶች ላይ ነው ለይተው የሚያጠቁትም ለይተው የሚያሳድዳቸውም ሰው ባይኖርም በሚሰሩት ስራ ላይ በመካካድና በክፍያ ባለመስማማት አልፎ አልፎ ከሚፈጠሩ ግጭቶች ባሻገር ከረራ ያለ ጥቃት የሚፈጽሙት ህገወጥ ቢዝነሳቸው ላይ ጋሬጣ ወይም እንቅፋት የሚሆን ካጋጠማቸው ነው። እንቅፋቱን በብር ተደራድረው መፈንቀል ካልቻሉ ብቻ ነው ወደ እርምጃ የሚሄዱት። ያም ቢሆን በጣም አልፎ አልፎ የሚከሰት ስለሆነ ተከታትሎ ያጠቃናል ብለው በስጋት የሚያውታ ካልም ብዛም ነው። ከጎጥ ስራቸው ጋር በተያዘ አብሯቸው የሚሰሩ ኃላፊነት ላይ ቁልፍ ቁልፍ ሰዎች ስላሏቸው ህግ ተከታትሎ ይዘናል የሚል ስጋትም ቦታም የሚሰጠው አደጋም አይደለም። ነገር ግን ለማንኛውም በሚል መር ያሉበት ቤት በር ላይ መኪና ቆሞ አለመግባትን ሁሉ ይተገብሩታል። ራቀ ብሎ ከጀርባ ተከትሏቸው የገቡበት ሰፈር ደረጃቸውን የጠበቁ ቤቶች ያሉበት ብዛም የሰው ግርግር የማይታይበት ጭር ያለ ሰፈር ነው። አንድ በር ላይ መኪናቸውን አቁመው በቤቱ ግቢ የፊት ለፊት በር ሳይገቡ ወደ ጀርባ ሄደው በግቢው ጀርባ ባለ ሌላ በር ገቡ። ቴዲ መኪናቸውን ባቆመበት ግቢ ውስጥ ይግቡ ከጀርባ ያለ ሌላ ቤት ከሩቆ ነው መለየት አልቻለም መጠጋትም አልፈልገም። ራቅ ብሎ በቆመበት ጨለምለም ያለ ቦታ ላይ የመኪናው መብራት አጠፋፍቶ አድፍጦ መጠባበቁን ቀጠለ። ከአደቃ በኋላ ተመልሰው ወጡና ከዛ ቤት ብዙም ሳይርቁ ከ3 እስከ 400 ሜትር ርቀት ላይ ባለ ግሮሰሪ ውስጥ ገብተው መጠጣት ጀመሩ። የት እንደገቡ እንዳየ መኪናውን ሳያስጠጋ ራቅ አድርጎ አቆመና ወርዶ በእግሩ ናቶ ደምስ ወዳሉበት ግሮሰሪ ሳይሆን መጀመሪያ ገብተው ወደ ወጡበት ቤት ተጠጋ። ጭር ያለ ነው። የግቢው በር ላይም ከግቢው ውስጥም ብርሃን አይታይም። ጨለምለም ያለ ነው። ከግቢው በስተቀኝ ሌላ ተመሳሳይ ጸጥ ያለ ግቢ ያለ ሲሆን በስተግራ በኩል ያለው ግቢ ግን እነደምስ ለገቡበት ግቢ ጀርባውን ሰጥቶ የተገሸረ መግቢያውን በጎን ነው። በዚህ ጀርባውን እናቶ ደምስ ለገቡበት ግራጎን ሰጥቶ በቆመው ግቢ መሃል ወደ ጓሮ መታስከር ጭለማ ያወረሳት በዳርና በዳር ቆሻሻና ቆሻሻው ላይ የበቀሉ ወፍ ዘራሽ ቅጠላ ቅጠሎች የሸፈኗት ቀጭ መንገድ አለች። ቀጭኗን መንገድ ይዞ ወደ ጀርባው እየተገላመጠ ከዛ ግቢ ውጪ ሌላ ቤት በጀርባ በኩል መኖሩን ለማረጋገጥ ሲጠጋ ቤት የሚባል ነገር የለም። እነደምስ የገቡበት የግቢው ጓሮ ሲዘንብ ብቻ ጎርፍ የሚሄድበት የሚመስል ውሃ የቦረቦረው ስፍራና ጢሻ ነው። መግቢያው በተቃራኒ ሆነና ጀርባው ለጢሻውም የሰጠ ዙሪያውን ከከፊል ግንብ ከፊል ሽቦ በሆነ አጥር የታጠረ ሰፊ ግቢ አለ። ትምህርት ቤት ሊሆን እንደሚችል ገመተ። ናቶ ደምስ የተገብተው እንደወጡ ግራ የገባው ቴዲ በሞባይሉ ብርሃን የግቢውን የጀርባ አጥር ከዳር እስከ ዳር ሲቃኝ አጥሩን ታከው በበቀሉት ቁጥቋጦች ተሸፍና መኖሯ የማይታወቅ ጠበብ ያለች በር በግንብ አጥሩ አጋማሽ ላይ መኖሯን ተመለከተ። ወደ በሩ አጠጋ ብሎ የሞባይሉን መብራት ወደ መሬት ጋደለ ሲያደርገው
برو لاي يترجت أسيجارة تطلوال قنبس بلوان السو ياد درا يوالا سيون كديك عوش بفيت عطو دمس عليم عبروات شوالو سو عاج اسويت عالو تندونر جت انيونا برو لاي تنتلتلو ودقي بيوتا ملكتا ملوبا ملوش اللا مورسو تال يبيتو مبرات هالبرام ماننم سو زابيتو ستندلي لرجت انيالمون دديك عوش كوينا ياقبي سو ماينو ربت ناتو دمس لونا لما ميتاكوون بس بيت ليون دمس لي ياسبه ودقبو بيت جروسري تقابلو كمتنو سيورد متوابكون قدلا بيوت نديت متاتون بلاي بلاي يلافو عطو دمس قومو مهير تسنوت بزللاو تدقفو دمتنو سيقابا تملكتو قونو لاي شاتاتن شقوت بجو يدواب بس زوريا قبوان تملكتات بوتو عمد شير اللو بجروسر عنا بوان واسفال تمالي اللوركت متو ميترات مولا كغروسر وافيت لفيت بالا ليلا هوتيل بر لاي ولت سيتنا عند وند قوموال يهوتيلو طبقا كهوتيلو بستغرا بال دنگاي لاي توزتوال ود منورا بيتو يهدو اندونا ياسب كجربا سيكتلاچو قوينا يتوسنا منغد انديدو اقطاچاچو وداتو دمس منورا بيت سايون قدم ود نبربت صفرا بيت مونن تردا اتو دمس اندزا ود مكينو بدغافسكي غبا درس سكرو ملي چمربت ود صفرا بيتو اندميدي يگرمو مكتلون قدلا ناتو دمس جن تيدين داسبو ودا چفرا بيتو عليدو بنسو اطرار گردوش واشا چفرا بيت ليدرسو تنش سيقراچو ودا ليلا اقطاچا تاطفو وستلوست چربالو منگد بزوم سايدو اند زمناي گبي بر لاي قومو گبيو اطرانات لاي سيفتي پينيشيون يدال اتو دمس بتام سيسكرنا كسيت گا ما درس يفلگ يميادربت لاندالگا چان يالبر يميكفلبت ካልጋው እጪ ሌላ ምንም አይነት አገልግሎት የማይሰጥበት ቤት ነው ናደው አቶ ደምስ እንደገፈ ወደ ውስጥ አስገብቶት ከመውጣቱ በፊት የቴዲ መኪና በቆመችበት አቅጣጫ የመጣችው ባንዲት ወጣች የተምትዘወር ያሪሴ ቤት መኪና ባጠገቡ አልፋ ናቶ ደምስ ወደገቡበት ግቢ አቅጣጫ ዝግ ባለ ፍጥነት ተጠጋች ግቢው ከውጪ ሲታይ እጅግ የሚያምር ከመሬት በላይ 3 ፎቆች ያዘ ቪላ ቢኖረው ጠባብ ከመሆኑ የተነሳ ለመኪና ማቆም የሚሆን ቦታ የለው ኳናው መንገድ ወደ ውስጥ 200 ሜትር ገባ ያለ ከግቢው ፊት ለፊት በንከብካ ቤት ያዘ ውስን መሬት ያለው ነው በግራም በቀኝም ካሉ ረጃጅም ጻዎች ውጪ የሰው መኖሪያ ቤት በቅርብ ርቀት የሌለበት ጭር ያለና ለፋሻማ ቦታ መሆኑ ልዩ በታላብሶታል ያሪስ ያሽከረክርች መጣችው ሴት መኪናዋን ከመግቢያው በር በስተግራ በኩል ጥጋ ሲዛ ቆመች ከውስን ሰከንዶች በኋላ ወረደች ቴዲም ተመለከታት ራቁቷን ምድፈልጋ በቅርብ ወዳጆቿ አረበ ፈጠረሽ ትንሽ ጨርቅ ጣል አርጊበት ተብላ ተለምና እንደነገሩ ጡትና አካፋይ ገለዋ ላይ ኩርማ ልብስ መሳይ ጨርቅ ጣል ያደረገች ከቅጥነቷ የተነሳ ወገብ ይልላ ተመትመስል 20ዎቹ አጋማሽ ላይ ያለች ወጣት ጠቅለለው ቢከቷት እሷን ይዞ ሌላ ላልመጨመር የማይሳሳ ትልቅ ቦርሳ ይዛ ወደ ምግቢያው በር ስታቀና አቶ ደምስና አጋድም ይወጣው ናደው ከግቢው ሲወጣ አንዶና ናደው እጁን ከፍቶ ተጠጋት እሷም ተጠግታት ወጥፈች ሰላም ተባባሉ የኔ ተመለከቱ ቴዲ ልጅቷ ካቶ ደምስ ጋር ለማደር እንደመጣች እርግጠኛ ሆነ ወሳኝ ነገር እንዳየ በማሰብ ልጅቷ ገብታቶ ምሳው ወደ አቆሞ መኪና ሲሄድ ፈጠን ብሎ ከአካባቢ ተፈተለከው ቴዲ ራሱን ለጧት ዘወር ላይ ቀጥሮ ነበር ወደ ቤቱ ጉዞ ጀመረው በለሊት መጥቶ ልጅቷ ካቶ ደምስ ጋር ራስተውጣ በመከታተል ማነች ምንድነች የሚለውን ካጣራ በኋላ ካቶ ደምስ ጋር ያላት ግንኙነት ምን እንደሆነ ማውቁ ቀላል እንደሚሆን ያሰበ አቶ ደምስ ከቤት ውጪ ሲያድር የት እንደሚያድር ማውቁ ወሳኝ ምራፍ እንደሆነም እየተሰማው ወደ ቤቱ ሲያቀና ሰዓቱን ተመልክቶ ሩብ ጉዳይ ለሰባት መሆኑን ያስተዋለ ቴዲ ቀን ከቤት ከመውጣቱ በፊት ለሚስቱ ለዮት ያን ምክንያት ነግሯት ባይወጣ ኖሮ ምን ያልተጨነቀ እንደነበር አሰበ ነገር ግን ጭንቀቷን ቢቀንሰው እንጂ ምንም አይነት አሳማኝ ምክንያት ቢነግራት ከሌሊቱ 7 ሰዓት መግባቱን በጸጋ እንደማትቀበለውና እንደሚያስከፋ ተሰማውና ሰዓቱ ግን ምን ነከው ቢዝ እንዴት ነው የሚሮጠው አለ ለራሱ እንደፈራውም ይደውላሉ ብላሽ ተጠብቅ ያቶ ደምስ ግብራብሮሽ ባለመደውላቸው ተመስገን ብትልም በባሏ እስከ 7 ሰዓት ማምሸት ደስተኛ ሆነችው ህይወት ወደ ግቢ ይዞት የገባው መኪና እሱ ሳይሆን የሚሰራበት መስሪያ ቤት መኪና መሆኑ ግር ይያለት ባሏን በተከፋ ፊቷ ላይ እንደምንም ፈገግ ለማለት እየሞከረች ነበር የተቀበለችው በዛው እሁድ ቀን ናቶ ደምስ በግብራብሮቹ በኩል ደውሎ ሊያስፈራራ ተዛቻ ዘል ቀጠሮ እንደሰጣት የሚያውቀው ቴዲ ለሊት 10 ሰዓት ላይ ሚስቱ ጥልቅ እንቅልፍ ላይ መሆኗን አረጋግጦ በመነሳት ቴዲ ቤት በማይኖርበት ሰዓት አንዴ ብቻ ቻርጅ ለማድረግ ከመረዱ ውጪ
ساعتونو لاي تساقلو لكنات آلور ديالو سلقوان آرودو تملكتا هيوك تشاگر لتبالا مويالي كمي جنيو عبقوتوانا كه اهتوا اوچي اتدوا وليچو سلكيلم كاتو دمسنا كقبراب بروچو اتدوا وليلات سلقالا منورونا رقاقتا منم منكو اي هوت عبقوتي تشاگر بلا سلقوالي ودمزق قبشو سلكيدو وليچو افتا ودسو كمي هدوا بفيت للي لاسو مراجان دفر لقش بماس مسل بزابا كل مطفات لاك دچي مطفات كرقباتي ميهونو عنداند مراجو چل مسبسل بيونم كناتو دمسوچي كبيتسابو چواميون كاليلوش گوادنيو چوام ياورات چواري فاسمو مسماتي ما يفرلقو تيدي كاتوانا كاقو تواغا ستورا يتاكدون يدمس كجي كسلقوالي عاطفتو تملسو تنيا انكالفقن عالو السادوم ما تابزا ساعت بمقباتو كرة سنيتا يتنيا چوهيوت سنيو للي تاسرو للساعت سايمولا بالو اكات اقبواتنا ستو سيلبابس ملوبا ملوباتنا كام سامتو عالج نكتو ستن نسام تيدين ببيتو يلم مكينوم بقبو يلم سين نسا سامتان دن براسا بج ساعتو نرغت انيا باتونم لشن تيتا نسان دم السلات يلم يهل تزيلاتال تيدي كبيت سيوتا زوتر طوات عسراو للساعت لي متن نساو جيتيم اندالا يچو ستار رقاقت للي تسيقابا كدجونيغان دميا مشينا قراتن يوشت مكنيات لما تناكر تاكليو داقرون دهيدن نا مكينوا دجونيغان دن براج سومي راسو مكينا لدجوني تتولت يچينيوان يزوات اندمتا نقروات نبرنا نالبات دجوني ودس روعا يزوات سلميد سراكا مقواتو بفيت ليساتو بطوات اندهيدا لما السبت موكرم ماتا عبروت كنبرت طوات اندمي فرلقاتي ياووكا يزو ممتاتو لما ناس فرلقو لمينو يلبونوات اياقي ملسي ميهون اساب ماني نقريات تاچو فيوت ببالو اسايوان براسوات ناددج منو نينوغن بكا اونتو نقرون يلا دلندي أنا سكون سنت نقدر نبكر لي جنا سنت كسمني مسافر نقدر لما دم يتسندو أشوني تقفت ليه توت أي مالة تقف على اللمند سكالو درسهم قا عرفت بس أتؤمن هل كفون دقيقة مو جنا زاورش تلهم دار فبت وشاف طاري تبكو على كنا راسو عن جسس أج تيدي هو تنداس سبتشو ودد جوني سون عطود مس كسيت جودة دربت بيت نبريك أنه درسو يلي جتوا مكينا منورنا الرقاق طول لتبقهم كاتو دم سقايا الدرجشو سيت بزوم ساعت تاس تبقهم طواعات عند ساعة كروب لين ببر بچوانك قبيو تاجو مكينوان اس نسس تاس تير تاكت تلات كده كيلي جنديهنو دجو بيت لقبانو دي بلو راسو نسكي تايق درس مسمروا ودد جني سفر مونو سيگرمو ودد جني بيتي ميوسلو نيوست منغدي زاس تيد مارفو عدلموك وقوقو تاعدربت የደጀኔ ቤት ካለበት ራቅ ቢልም አንድ ቀበሌ ውስጥ ናቸው አንድ ማሃብር ቤት ውስጥ ገባች ቀደም ብሎ ያዘውን የመኪናውን ታርጋ ጨምሮ የቤቱን ቁጥር የገባችበትን ቤት ለመግለጽ የሚያስችለው ከባቢያዊ መረጃ ወስዶ እንዳበቃ የሷን ጉዳይ በቀላሉ በማን በኩል ማጣራት እንደሚችል ያሰበ ሲመለስ ስልኳን ቃጨለ ሲወጥን እያለ ስልኩን ከኪሱ ሲያወጣ ምርድ ነው የደወለው አንተ ከመጆዲ እንዴ ተይዶ ጧት መነሳ ጀመር ግን ያው ያንተ ጉዳይ መታወቂያ አልቋልኩ ሁለት ሰዓት ነው ይቀጠሪ 12 ሰዓት ያልቀል ያልከው 12 ቀን አለቀ ብሉት የት እንደሚገናኙ ተቀጣጥረው ወደ መርድ ሄዶ መታወቂያውን ተቀብሎት መከፈል ያለበት ወደ አካውንቱ ልኮለት አመሰግናለሁ መርዲ በቃ ቻው ልሂድ ብሉት የመኪናው ሞተር ያስነሳ አንዱ ምንላ እንዳለ ልንገር ይትዱ አለ መርድ ከመኪናው ሊወርድ ከፈተውን በርመልሶ በመቅጠም ለማውራት ይጣደፈ አንዱ ማለት በቃ ምን ልበል የተደራጁ ሊቦች አለቃ ነገር በለውና ቪአይፒ ስሞ ካረስ ነው ማቀውና ድንገት ተናንደ ማታ የሆነ ቦታ ተገናኝተንና በጨዋታ ዘለዘው ዲልና ዘለዛ ዘው ማን ነበር ስሙ ይሄ ደምስ ነው ምናምን ያልከኝ ተጠይቀው ማለት ምን ቪአይፒ ስሞከርስ ምንድነው ያለ ምን ማለት ነው ምንድነው ያው ቀሽት ሽኮች ያሉበት ከባድ ምን መንዛሪውቻ የሚያጨሽ በሽሻ ቤት ነው ባክሽ እና ሰው ጋብዙኝ ገብቼልሽ ማለት ነው ዛኔ ተዋወቅ ነው ሰው በገብዝስ ዛሬ በድለላ 100 ሺህ ብር ሰራ ተብሎ ተወርቶል ከሶስት ቀን በኋላ ካርድ ሙላልኝ ብለም ተደውል ጓደኛ መሆንን ከኔ በላይ ማውቃል እንዴ ማንንም ይጋብዘ ራስም ከፍለግባ ግድ የለም እና ምን አለ ምን እንዳለ ብቻ ነገርኝ እስቲ አሎ መርድም ከሰውዩ የሰሞን ናቶ ደምስን የተመለከተ ሳፋያ ለመረጃ ነግሮት እንዳበቃ አረ እንኳን ቀረብ ቢዲ ይሰዎቹ የሚያስወግዳቸው ጠፍቶ እንጂ ማለት ነው ስንቱን ያስለቀሱ ወንጀሎች ናቸው አሎ ቴዲ ማሰባረገን እኔን እንዳልከው እንኳንም ቀረብኝ አንተም ግን ካሁን በኋላ ከማንም ጋር ስለነሱ ሰዎች ማውራትን አቁምሽ በቃ ያስፈልግም
አለው በዛ ተስማምተው ተለያዩ ሰኞ ከሰዓት ቴዲ መሳብልቶ ቆጣ ካንደ ሰዓት በኋላ ስልኳን ተመልክታ ማንንም አለመደወሉን ተመልክታ ወደ ቦታው ሳትመለሰው እናቷ ጋር ደውላ ያወራች ስልኳ ላይ ተደወለባት ይወጥ እናቷን ተሰናብታ በማል ማን እንደደወለ ለመመልከት በመትሞክርበት ቅጽበት ደግሞ ተደወለ ቁጥር ነው ማን እንደሚደውል ቀንጣታ አልተጠራጠረችው ናደው ጌራና ምታው በደቂቃዎች ልዩነት ተራ በተራ ደወሉላት ታነሳውና የደምስ ሰዎች እንደሆኑ ስታውቅ የሚሉትን አድምጣ መልሳት ተሰጥ መልሳት ዘጋዋለች ቀድሞ የደወሉት ጌራና ናደው ምንም ላይሳት ተሰጥ መዝጋቱ አግራጋባቸው የመጨረሻው ደወይ አሁን ሁሉ ነገር እንደተረዳሽና ማድረግ ያለብሽን ለመወሰን ጊዜ እንደማትገይ ተስፋ አደርጋለሁ ቀሪ ሁለቱ ማስረጃዎቻቸው ላይ እንዳለ እንድታውቂው ይልኩልሻል አለቃ ጋር ደውለሽ የብልጥ ውሳኔሽን ተሳውቂበት ሁለት ቀን ተሰጥቶሻል የመጨረሻሽን ድል እንደምትጠቀሚበት ተስፋ አደርጋለሁ ብሏት እሷ ሳትዘጋበት ቀድሞ ይዘጋው አቶ መታው ነበር ህይወት ትንፍሽ ሳትል መልስ እንኳን ሳትሰጣቸው አውረተው እስኪጨርሱ እየጠበቀች መዝጋቷ ከሶስቱ ደውያዎች በተለየ ሁኔታ ያበገነው ናደውን ነው በቴሌግራም አካውንቷ ላይ ተራ በተራ ሰነዱላ ኩላች አይታው እንዳለች አንበባ እንዳላነበበች ማርክ አሳን ሬዳርጋ ተዘጋዋለች ስልኳም ቴዲ ባበጆ መሰረት ያንዳንዳቸውን ንግግር ቀርቶ አስቀመጠ ስላቶ ደምስ ለሴቷ ከበቂ በላይ መረጃ ያገኘው ቴዲ መጨረሻ እርምጃም ይወሰድበትን ቅጽበት ከመወሰን በቀር ቀሪ ማወቅ የሚፈልገው መረጃ የለም ማክሰኞ ለሊት የሶስቱንም ሰዎች የስልክ ጥሪና ንግግር ያቶ ደምስም በወሰደበት መንገድ ከስልኳ ላይ ወሰደ ወደ ስልኩ ልኮ ከሷ ላይ አጠፋው ለከንዳቱ ደምስ ሁሉ ተራ በተራ ያሻቸውን ቦታ ሲጠሯት ሄዳ ፈቃዳቸውን ፍላጎታቸው መፈጸም ወይም መታሰር ከሁለት አንዱ መምረጥ እንዳለባት ሊያስፈራሯት ይሞክራሉ ሮብ ጧት ከቁርስ በፊት ንባብ ክፍል ውስጥ ያንዳንዱን ተራ በተራ እየሰማቸው አይደለም የሚስቲንገላ የቀንሷን ጫፋት ነከም አንተ አውሪ እንደ ሶሲዮን እንደ አውሪ አድኛ ጠፋለሁ እያለ ይዘታል ቁርስ እየበሉ ምን ነው ታታይ የምታነበው መጻፍ የሚያናድድ ነው እንዴ አለች እንዴት ማለት ምን ነው እንዴ ጠረጴዛው ጓሲ ለሰማ መስሎኝ በቡጢ ነው በትስታይ መጣው ሰሞኑን ማነበው መጻፍ ላይ አንድ ቀሽም ገጸባሪ አለ ባክሽ አቃጥሉ ሊገለኝም ቆይ ሲጨርሰው ነግርሻለሁ ታሪኩ ብሏት ነበር ያለው ሁለቱ ሚስቱ ስልክ ላይ ደውለው የተናገሩትን የድምጽ ቅጂ ወደ ፍላሽ በመላክ ከሱ ሞባይል ላይም አጥፍቷቸዋል። በህይወቱ ኔታ የተበሳጨውን አደው በዛው ዋሻቸው ውስጥ ሆነው እየጠጡ ወደ አቶ ደምስ ጠጋልና ወደ ህይወት ስልክ መደወላቸው ደውለው ምን እንዳሏት ምን እንዳለች ሳይነግረው ቀጥታ ለዚች ልጅ ከዚህ በላይ ጊዜ መስጠት አልነበረብንም በጣም ያናደደችኝ ባለፈው ያልኩን እርምጃ ለወስድባት አንቆም ያመጣትን ማዘጋጀት ጀምሬያለሁ አለው ማና ባዙ አላቶ ደምስ ፊቱ ቀይር ብሎ በቃ ሁኔታውን በማባበል የሚሆን እንዳልሆነ ግልጽ ሆኖ አለቃ ስንት ስራ አለብን በአንድ ሴት ላይ ብሎ ሳይጨርስ ዝምበል በአንድ ሴት ላይ ላል እንዴ ማንንም ሳይያዝ ምንም ነገር ለማድረግ አትጣደፍ አንተ ትልቁ ችግር ለርምጃ መቸኮል ነው ይልቅ ጭንቅላትን አሰራው እቺ ልጅ ለምን አልፈራችም ብለ ጠይቅና መልስ ፈልግ ብሎ ሲጮህበት አቶና አደው ጥሪ ያከለ አቶ ደምስ ውስኪውን ተጎንጭቶ ትንባሆን ምጎ ራሱን ካረጋጋ በኋላ በረጅሙ ተንፍሶ ምንም እንኳ ባለ ጉዳዩ አቶ ስለሺ ውጪ ከመሄዱ በፊት ደውሎ እንደተሰናበታትና ውጪ መሄዱን እንደምታውቅ መናውቀው ሀቅ ቢሆንም አንድ ስሌት ያሰላች ይመስለኛል ምን አይነት ስሌት አሏት አናደው በሰለለ ድምጽ ከደንጋጤው ለማገገም እየተፈጨረጨረ አንድ ነገር አስባለች እሱም እንደነው ናቶ ደምሰው የዛን ፋይል ሚስጥር ያወቁት ከማንም ሊሆን አይችልም ከሰውየው ጋር ቅርርብ ስላላቸው ነው ያን ጎጥ ሰነድ እንደሚያስፈርምኝ ቀድሞ የሚያቁት አብሮ ይደሉትስ ነገር ነው ያንን ሰነድ አቶ ደምስ እኔ ለማስፈራራት ሊጠቀምበት እንደሚችል ሊያውቅም ላያውቅም ይችላል ቢያውቅም እሱንም የሚያስጠይቅ ጉዳይ ስለሆነ ሰነዱን እኔ ለማስፈራራትና በግድ ጄን ጠምዘው ለፍላጎታቸው ተገዢ እንድሆን ከማድረግ ባለፈ ወደ ህግ እንዲወስዱት አይፈልግም ምክንያቱም ቢያጋልጡ እኔም ብቻ አይደለም እሱንም ጭምር ነው ምንም እንኳ ውጭ ቢሆንም እኔ ፍርድ ቤት ስቀርብ እኔ ላይ ብቻ ክስ አይመሰረትም
بلی لبتم بیون سلای کسی مسرتال. مچیس ملو بیت سعونت آرارگو دوچلی داشتلو. سمو به می دیامن نساعتو بلی لبتو سلای فرد مسات توای کار. یادم مو یا بسات چوال. هفتم نو. که تن آدی دبایچو به سلایی منگرلیگو را چون دمیشل سلامی آکو. آدر گوتم بلاس لاس بچونال. سدستاچنم یه دکه ایران نادا سن نور دبایتو وایفم کچالیچو. جما سواید لشندی اندی تاتفرا یه سوال بیدزار رو کدنگه اینوندی ایدر گوتن بلاس سبان جی ببزو منگر کمت تاثر انی الگواتن مکابل انده میشل ماستوال تسنات ای مسلینی ویان سکوی نی گودای بمیستر مارگ شلالو بلا ما سبان لباس یه فرده بی گودای انگن بمیستر مارگ دلی لاتر ورده تو سبیون یتی نیو گسف استی سابو تا خونه سبا بس رو آبالی فینات والی کدتی فسرمچ خزبنا که اگر لی سرکش لیبام بالوا سروان مات آثوا مات سروا بیت سب تدارم و واردون ست سبو امکان نیال قاتل لالم قبل کرچش لتل راج فلو تو مانس از راس می تسب نونه خولت تندو مفصلون دمایک رجت انجا که هنچ اندی تندو ممرت اکتاتر سلازی لای فصمیش لادرگوتن بلا سات تسب الکرچم یان لتاسب متشلو دگمو کدوم اندالکو انشالله موقدات بلاو کاتو سلشیگا ایلاتم بلاکسبش ولن بتم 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 تکل نالکه ایلاتون ادو سویو بتم بتم یال کل کندین مرگاگه چند تصدی مسدال ملفلفو سنتینو منگره انشان دیاساسب اینجوم گودایش نگره انکالات مورور لبته یان نیاساسب اینجوم گودای بمن مالکم افتادن دم مشیل حساب لما فلك انجي لكنو لكاير اللم بلل لما دم دم ايد اللم من الوات وانهم فايل مسرعي بيتي دا لما سوطاتنا لما يتكا مكرش بميلة مزقب بيتي مسرعو لجنا ياتشين ينيا زوتر تباباري ونشتم صحي تبيين صحفي من الوات هيوات متا فايلون كتا يكن يمسرعي بيتو فق كفل ويم اوديت كفل حالا فيو نسو فايلون اندو سدونا مزقب بيتن دليلن دي نقراتا درقيالو یان اینکار در رکوبالا آن دستگاه روبی نبر. سوم من دنو فایلو مسرایی تا چه وسطو داره هگ کفل آلیم. یه وسطو دیسرگاه میهدون کسام مچ. آردی اسندو گوت انت. و مسرایی توس بارلو کفیه. چیم بمی مرم رو باله میچ. جورم درسال مات. یک مایک ارگو داینو ولاب ماسب. یان این فلاغوت ما مولا کتت ایاک انت دم مهدنات دم دمالچ. دزامال تا نبرد بیم بیه یگر محل لحظهای مطالی لذیت نو. شکن اگر نس پهای تبیو اصفهانی گذاوی رفت لعل چوهوت متا. فایل من تیک ایهو نه هون اسکت تیک اچو کلک. نکتو سداول رفت که اش بولاد رشل مال تو نگرچی. فایلون که مدبک اچی متا بت تیک بفیتی علقاتم کمال تیلک یتشلی لام مارچ متفر لکنم کنیتی نگر قات. تسمام. یا از کزاره جریج فایلون از وقت تعلمیت و دزای بروگران در رگتانی نگرشی. عالمی دو ترونو ساله، عالمی دو یالکواتم بمولو آبنام قبلانی سایل بیال دم دم. اندال دم دم یاد رگین دگم او اشین دال کین دفلاگو تو هن لحال لولا مالت گناروک نونش ملکتنا. کدم کالکو کسلشی گوده بته چماری. انیک تا سرکچه کن ابرونی فرمو فایننس کفل علافیم تطیع کونال بلام چمر. اندات تصمیم می‌آورد که ملافه لگاله. یا فایننس کفلو گودیانی می‌آکو یه سامه بیهونس بلای کسب بچ واریو به مسرایی تو سوچ محل موراتای کرم بلای. لطفا بدم نه کنیگا مسمام تو نایل قاتل مفصله. فکادنیم هنوم کمتر یک لاید ناتند میشل و مسلات. متاسری لامای کرکان تگام نه گادمین بلام لیون سلام میشل. بال قات نگر لام مسمام تو فکادنی هلونش چو لندی نه لام چرشگزی. نزین خلقت کالکولیشن رو چند دمت مات اچو مات فتح لبمن. آنی اندی دویی یوستان سکرده یه گوده بدم باس ببس. جالی کارتن کاری ملام توش بامول واکشفن. تفناشون ریالچ فکدای نیبارند تون فلگالو. گبا. آه گفتن یا لالگا. آفنیاس گدی جیب مات از من هلا باتا کالونی شنی ندارگی فن لگرگل دتدار. بافکاری بود اجوان دست تلفت چیگتر کردم تا گتوانم نه آن دیت هنگتونیال بله
يعني هنا لمزلك فكادني عند ما توني ثوقانه أنكوان الصو يجت أرام كوردا يتألفاتن بعد شيء ونفرد بيت قد ترى وانجلني يا متدرج بالزمن لين يعني هلنو يا تشيل بيلاي كنا لجوا كنا بالوا كنا منامن تيوا قبت الزف لمالت من أمي على قداتن وبتوانا اللها البملونة توانا كراتوا لو رت لجنزب وتعال مستطوع فرحتي ميبال نقري الفت ربت ونتنيا دفرتوا انكوانا عند السرب التاقبا السرب التول يني اندتون الزيم دار لاي مال كفلو يمالا دار قوبا ينورم عسري لاسك متثال شلو الفل قمم بالتدار نتشنا لبابا ليلة تيزوال سلازي وداني تمتقلش ويال تبكم وداني كالمتقش يالني كاري عماراج ما فن ما ساقت بقلبت عصرو مسور عيدلا ما أسر كاللبين بقلبت ويم بقمدنا بسنسلة سايخون بكامرنو بكامر كاشن نفقوات تاقتا سايخون لراسوا ستل وسطقا يارارن بيون دمسي ييني دمسي ياليش بل تاكن دي لايزة فتلاليش قمدنا سنسلة سايخون عووسا سبيا بجور لاتي أساب كامر چنك اللاتون تفنقو ما أسر كشالا بكا قبا قبتون يلالكا كامرون دايه ونيثو بالليايم يسولي جندا فلكا متاشورو جنة اقرون اسرا سايهون جنك اللاتون ما اسرا كتشال كبتشان كامرو بزوين اتمالك لينورو يشلال لكابابلو من البات بسوستنا كزام بلاي بوهن منقر ليون يشلال عندنا يانتايا الساب كامر بليلاو زند مولو بمولو تاكباي ناتن دينورونا تاكباو مكابل بتشا سايهون يتاكبلون يراسو عرقو ما اسرا صندي شلالرقا ما سامن ستشيل يالو اكبابلنا يعني من السنة منو سايهون يراسو من تارغو منجد النقفو سايهون يراسو منجد عرغو السابة طرونو برثابلو يتن دمتدر ستقجيزو مياساية سايهون السابة يراسو السابة عرغو لتقوارينتو كانتو كل ستاقانا ليلاو السابة نبابقوس دوسو وراسو منجد انتم بانتم منجد اندتيت يا الساب لي يونتنجي يا الساب المدفونة يمانس أفارك داري زوبر تايا لبا الساب انتقفا نصامي أدرق بانتا من قد واحدم يمادنا كفنا كشالم حساب بقو سلونة يدقف لي ردا لعبرتا التاب ميشل ملكوسي كبالنا سوستنيا ودو سيون تقدو بانتا من قد اندفس بتقبار سيون با الساب بقلبت سيون بكأمر فرحت الناس اقات فترة جنك اللاتون ما سرنا لرازو سيد يالو بچه ياماراج انتا والكو منگر بچه مقواسن دونن ديا من مارغنو غبه الونا سيجارو مغوشو كبابونا نو نادو او غبتو نيا لمالت يكبدو يمسلال جنك اللاتون لايتا چي ينكن نكا اندق بو قلزا ايه جنا اگر ياسر كبت غمر تاساريو براسو ترت ويمانن بيتين يو ساعت متو سنسلتون عليهم غمدون بمفتات نزا يوتوال አስራ ካስቀመት ክብት ቤት ከወጣ ባንተ ቁጥጥር ስር መሆነ ያከተማል ጭንቅላቱን ያሰርከው ሰው ግን የትም ሆኖ ያንተ ነው እኔ ያንቺን ቆንጆ ማስርበስ ነገር በማንም በሷም ጭምር የማይፈታ መሆን አለበት ያን ማድረክሽል እኔ ካልፈታው ማንም አይፈታውምና እኔ ስካል ወቀኝ ድረስ የኔ አሻንጉሊት አርጌ ፈለኩትን ያህል ጊዜ እንደፈለኩ ማድረግ መብቴን አምናት ተቀበላለች كيان ما درك سيشل اني كال فتاهوت ما انم ما يفتاهو منا اني سكال وكاين درس يني عشانقو اللي تارجي يفلكو تني هالكزين دفلكو يما الرقم ابتين امنا تكبلا ليش بقد بقلبت بيت زاقيتشي سنسلت عليهم قمد عسري باس كمت قاتقن بيكانو يانن واتمر بتاتسا يانن قمد فتا عليهم يمي فتا اللا تاقين تا كاجيس كتامل تدرس بيتشا يتنا فارك اتشو يالك اسيش باكتوني الناتي اللهم عكستي اللهم ياليج كالصواقة لما تنياتي تنسى السوان دلنتين بلك صنع بقوتوا ياما شششنو متكا مطو يان داي هون يفرلكوت بزاملكو كالصواقة عندك انا مادر عسك ايامين دميون سلموكنو قبا اوالك بدم تردت جالو سلازي ما يبتس يما يزيق يما يسلك اسبتو تازيون وستوستون تغدى لايلايون ودى وستوستون يالك اسج لايلايون يساك اج لا راسوا ستل سال تراتن بثمتانو مفرلقو
سوان دزال ما رجي ميسل كامر كامرانال نگرگن كاري سراو چي كارونال فسومن دي هون كلايا لكون ملامتوان مننا ما مابوتنا الجليلة تنسا متور كبوتن ملاف لكي عندي كمتاش والايا بكال لمن بلا من انداد الرقش تاوكوال لكينا يمجمريو قمنوان لما شفن قلوان كقلت اجبوالا اني هيجي بلاتم يثم ماتير لما ادو شاتونا لش يهين كالين دات رسا تايال راسوان لما دان ومتا راسوان ستات كاران لش نان دالكو كمتاوغا تماكراتشو يمتار لكشونا ساودة تقوار كمكايراتشو وفيت بزيهو لك كانوستا ساوكو كانا قوديا بزي ساعت يمماي كلس يمماي شاشا لي ينتارك امريزاتشو لن عندي كارب اللي مفالقا يالو عرشا يالو سيلو نادو يتسمى عرفت كمتو يتقلق قلتش واللادن يمماي تانا نسنبر كيوت لاير مجالا موسر ستادف تنس كيلو ياتو دمسن فكرا دامتو بوستو كتل يالا شوك كبلو كارتو دميتشاو تبتو قادن يوتشو بمتقات عطو دمس انيات اقب اندات تتنفس يالو يالا عطراك ميازونا يرسيدا كو ترابيزا لي يالو كارتا تبتاتنا قادن يوتشو كارتا اتشو نمي بتاتنا ولو نفاس كناداو افوست مرلقكو غراق قابتو اتشو بيتارا قلامتو توده چواتا اتشو تملسو አቶ ደምስ ያለው ነገር በሙሉ ከዚህ በፊት ከሰሯቸው ሊያስገድሉ ሊያሳስሩ ከሚችሉ ስራዎች አንጻር ያስተያየ የትኛውም ስራ ላይ አቶ ደምስ በዚህ ልክ የረዘመ ስልት ፉከራና ትዛዝ በዚህ ልክ የጮኸ ስሜታ የሆነ ጁን ያወራጨ ሲያወራ ተመልክቶ ማያቆናዶ በአቶ ደምስ ሁኔታና ንግግር በሽቋልም ተገርሟልም ወደ ጀርባው ገልመጥ ብሎ አቶ ደምስ ትኩረቱ ወደ ነሱ አለመሆኑን አይታደረገና يجيزي لكن يالك انا منو نينكا شو باكاجو يسوانا قربت عام تغانينكو جراش لونا ليات افال لما تقالة دراجي طور اكاديميوت اتزازي ميسات انجي اندي يهونا يلو لانديت سيت ليهوم بالت دارنا يهند اللي جنات لوني سيت منو مامن يكبدي متاونس علنا بصوتون تنفسه زالا لو عندنا قرلنقر እንዳ ደግሞ እንዲ ስትል አለቃ እንዳይሰማ ዘልዝሎ ራሱ ምራካ አይመስልኝ ገመር ላይ ቋንጣ አርጎ አንድ ባንድ ያወረደ በመጥበስ ጭሱን ያሸተተ የታባ ያለ ከመፎከር ወዶ አላይለም አለመታው ዘለላው ዘልዝሎ አንዱ ብሎ በተደጋጋሚ ሲፎከር ይሰማው አቶ ደምስ ለናዶ ያወጣለት ቅጽል ስሙ ነው ሁሉም የግሩፕ አባሎች የሚጠራሩት አቶ ደምስ ባወጣላቸው ቅጽል ስም ነው ንግግርና የመፍትያ ሰው ሁሉ ይወገድ ይመታ ይዘለዘል ይሆኑ የግሩፑ ጨካኝ ሰው ናደውን ዘለላው ሐሳብ በማመንጨት ከሁሉም የተሻለ ሆነውን ምታውን መለኛው በግሩፑ ላይ የሚያንጃብቡ አደጋዎችን በማነፍነፍና ሳይቀደሙ አስፈላጊውን ጥንቃቄ እንዲያደርጉ የደህንነት ሥራ የሚሰራው ጌራን ዋርድያው ከብዙ ባለስልጣኖችና የጸጥታ አካላት ጋር ግንኙነት በመፍጠር ቢዝነስ ከማምጣት ጀምሮ በጎጥ ሥራቸው ተጠያቂ እንዳይሆኑ ትልቅ ሚና የሚጫወተው ኪዳኔን ከለላው ሁሉም በማይደፍሩት ቢዝነስ ለመሰማራት የማያመነታው ደራራን ደፋሩ ያለ ነው የሚጠራቸው እነሱ ምርስ በርስ በአካልም ሆነ በስልክ ሲያወሩ የሚጠራሩት በዚህ ቅጽል ስማቸው ነው የምሬ ነው እኮ በጣም ስሜታ የሆነ እኮ ነው የሚያወራው በቃም ቢካለች በግድ የፈለገው ማድረግ ሲችል የጭንቅላጫው ተገለመለ ይያለ ሌላ ስራ ሆነችብን እኮ ኒማ እንደሌላው ካንተ ጋር መሆን አልፈልግም ብለው ሁላችንም የፈለግነውን እንድናደርጋት እንደተፈቀደች ያቺ ሴት ምን እንደማደርጋት ይታየኛል እንዲ ስራ እንደሆነችብኝ አሳራው ነው ማበለት በታገሷት ቁጥር ራሷን ሰቀለች ቋንተ ነገር ውሳም እንዳድርክ አለቃን እንደንቆላል የተንከባከባት አለ ዘለለው ጌራ ድራራና ኪዳኔ በጥሙና አንዴ መታውን አንዴ ናደውን ይያዩ ካርታቸውን ከመጫወት በቀር ቦሪው መሳተፍ ፍላጎት ያላቸው አይመስልም መታው መለኛው ወዳቱ ደምስ አይታርጉ ወዶ አይደለም ከል ጨከነባት እኔ በደንብ ነው ተረዳውት አንዴ ላንቲ ተገለጠልኝ የተለየ ምስጢር አለ እንዴ? አው እኔና አለቃ በልጅነቱ በቤተሰቦቹ ችግር ምክንያት ስራ ፈልጋ ወደ አዲስ አበባ እንደመጣን በአንዱ ዱቄት ፋብሪካ ውስጥ የተመረተውን መጋዘን ውስጥ መደርደር ነበር ስራው ያው ሸክም ማለት ነው የዛ ዱቄት ፋብሪካ ባለቤት ልጅ አልፎ አልፎ ወደ ፋብሪካው ተመጣ ነበር እንዳያት ነበር ከሚሸከመው ዱቄት በብዙ እጅ የሚከብድ ፍቅር ያሸከመችው ፍቅር አደፋፍሮት ሊያናግራት በመከረበቀን ነው ቆሌውን ገፈው ቆሌውን ብቻ አይደለም
በጠበቀው በኩል ቆዳው እስኪገፈፍ ገረፈው እንኳን እዛ ፋብሪካ እዛ አካባቢ ድርሽ እንዳይላስጠንቅቆ ያባረሩት። የሚገርም ልዩቷ እንዴት እንደቀረበችው በዝርዝር ባያወራኝም ፎቶውን ላሰጠው ነበር። ይመስለኛል ልጅኛዋ ማን ነው ስሟ ህይወት ከዛች ልጅ ጋር ተመሳሰላለች። እኔ ግን ለዛ ይመስለኛል። ይሄ ነገር ከሆነስ እንዳመት ይሆናል? ከሀያ ሀያ አምስት ዓመት በላይ ሳይሆን ይቀራል ብለን ነው እና እሱ 25 ዓመት ከእስር ሳይወጣ ነው እንዴ እሷን ጭንቅላት ስለማሰር የሚያወራው? እንዴ አንተ ሰውዬ ዛሬ ማን ነው አይዞህ ያለ ሰከርክ እንዴ? ድፍረት የጤና አይመስልም። በክቶኝ መለኛው ደግሞ ስንቱን ወንድ ነኝ ባይ ያሸና ሰውዬ እንዲህ ስሜቱን መቆጣጠር እስኪያቅተው ሲምቦለቦል ማየት ማመን ያቃተኝ ነኝ። አንተ ፍቅር ስላልገባ ያፈቀርካትንም እምቢ ስትል አስወግዳት ብለው ጮሆብሃል መሰለኝ። በደናማ እንዲህ አልተንጨረጨርክም። ሀይ ዘለለው ስንቱን አስወግደ ትችሏል። ይሄ እኮ የቢዝነስ ቁማር አይደለም። ባያፈቅራትም የመውደድ ስሜት አለው። ይሄን ያልታግሱ የጨከነ ቀን ግን በአደባባይ ባሏ ፊት የሚሰቅላት ነው የሚመስለኝ። ያኔ ማን እንደሚያስጥላት እናያለን። የዚች ልጅ ጉዳይ በጣም ተጋኗል። እባክህ ሆነም ቀረ እሱ ቢተዋት እኔ አለቃትም ዋጓን እሰጣታለሁ። ለማንኛውም ሌላ የቤት ስራ ተሰጥቶናለሁ ጠዋት እነግርሃለሁ። አልሆናለሁ። የአቶ ደምስ ግብረ አበሮች እዚህ ሲባሉ እዛ እየነጠሩ አንድ ቦታ የመቆየት የማደር ባህሪ ስላላቸው ለክትትሉ ፈተና ቢሆኑም አቶ ደምስም ለአባላቱ ትዕዛዝና ተልእኮ ማከፋፈል እንጂ በራሱ የሚከወኑ ስራዎቹ ውስን በመሆናቸው ሙያ ማምሻና ማደሪያውን እንዲሁም ከማን ጋር መቼ እንደሚገናኝ መቼ የት እንደሚያደር አብረው በተከታታይ የምታድሩ ሴት ማን እንደሆነች ስራዋ ምን እንደሆነ ጭምር አጥንቶ ለመጨረስ ብዙ ያልተቸገረው ቴዲ ማታ ማታ በአቶ ደምስ ዙሪያ በቅርበት እያንዣበበ የመጨረሻዋን እርምጃ የሚወሰድባትን ምቹ ጊዜና ሰዓት መጠባበቅ ብቻ ሳይሆን ለማመቻቸት ጥረት ማድረግ ጀምሯል። ዘለላውና መለኛው ለመጨረሻ ጊዜ ህይወት አለኝ የምትለውን ሁሉ የሚያከሽፍ ሀሳብ እንዲያመነጩ ከአቶ ደምስ በተሰጣቸው የቤት ስራ እየተሰላቹ ይመስላሉ። ለመወሰን ከባድ ድፍረትና ቁርጠኝነት በሚጠይቁ ህገወጥ ስራዎቻቸው ላይ ለሚጋረጡ ከባድ ፈተናዎች የመጨረሻውን ውሳኔ ለመስጠት የማይቸገረው አለቃቸው አቶ ደምስ ህይወትን ለማንበርከክ እየሄደበት ያለው መንገድ መስኮቱን ገንጥሎ ለመውሰድ ብቻ ቤቱን ለመናድ ግሬደር የመጠቀም ያህል ሆኖባቸዋል። በአንድ ሰዓት ውስጥ ህይወትን ከባሏ ቀምተው የፈለጉበት ቦታ ሊወስዷት ሲችሉ ፈርታ በራሷ መንገድ ትምጣ በሚል እሷን ለማስፈራራትና እንድትመጣ ለማድረግ መላ ቀመር እያለ ሀሳብ ሊያፈልቁ መከራቸው ማየት እንደሌለባቸው ሁለቱም አምነውበታል። ስማ መለኛው፣ የዚች ልጅ ጉዳይ ካለቋም በላይ እኔንም በጣም አናዶኛል። በዛ ላይ ስንት ወሳኝ ቢዝነስ እያለ ስለ እሷ ከዚህ በላይ ማውራት መጃጀል መስሎ እየታየ ነው። እና መለኛው ምን አሰብኩ መሰለ፣ ልጅ ያላት አይደል? እሷንም ልጇንም ጨምድጄ የሆነ ቦታ ወስጃቸው ልጇን እኔ ጋ አስቀርቼ አለቃ ጋ ሄደሽ እኛ አስገድደን ሳይሆን ራስሽ ወደሽና ፈቅድሽ በሀሳቡ ተስማምተሽ መሆኑን ግለጭለት፣ ያለበለዚያ ልጅሽም በህይወት አታገኛትም። የአለቃን ጉዳይ እንደጨረሽ ከኛ ጋር ያለሽን ሂሳብም ታወራርጃለሽ። ምክንያቱም አርክመሽናል። መቼ ስል ይዞት እንጂ አያገባሽ። አንዴ ልቡን ካደረሰ በኋላ ወደ እኛ እንደሚያስተላልፍሽና ሀቃችን እንደምትሰጭንም ብዬ ልልካ ታስቢያለሁ። እንደዛ ብዬ ብቻ አልተዋትም። ሰነዱን ቀደን እንድንጥልልሽ ብዬ ከእናቱ ሕክምና የተረፋት እንድታመጣ ካላረኳት ዘለሉ አይደለውም። እንደውም አሪፍ ነገር ነው ያሰብኩ። በሀሳብ እስማማለሁ፣ ግን አሁን አለቃ ሲያገኘኝ እጅ ከምን ማለቱ አይቀርም። ለእሱ ምንም በለው፣ ዋናው ጥያቄ ነው አለምታው። ትንሽ በዝምታ ተወጠው ሲያስቡበት ቆዩና ከጉልበት እርምጃ ውጪ ሀሳብ ማፍለቅ ዳገት የመቆፈር ያህል ከብዶ ስለሚታየው ገና ለማሰብ ሲሞክር ጭንቅላቱ የሚቆለፈው ናደው። እባክህ እኔ እሱ አይመለከተኝም፣ ራስ የምትለውን ብለው አለው። ምታውም ከአቶ ደምስ ጋር እስከሚገናኙ ድረስ አውጥቶ አውርዶ የመጣለት ሀሳብ ህይወት የፈረመችለት ሰውን መስሎ አንድ ሰው ወደ ህይወት ስልክ እንዲደውልና እና አቶ ደምስ በአንቺ ልህ ተነሳስተው ሰነዱን ለህግ አሳልፎ ለመስጠት እንዳሰቡ ሰማው። ይሁንና አንቺንም እነሱንም አጠፋቸዋለሁ ብሎ እንዲያስፈራራት ማድረግ ቢሆንም በአቶ ደምስ ምነካ ምታው፣ ይህን ቀሽም ቀመር ከአንተ አልጠብቅም ቀሽም በማለት ውርቅ አደረገበት። አቶ ደምስ አቶ ስለሺ ማለት ለህይወት ብሩን የሰጣትና ፋይሉን የፈረመችለት ሰው ከህይወት ጋር በስልክ እንዳወራ ያውቅ ነበርና ምታው ያንን እያወቀ ድምፁን ለይታ ስለምታውቀው እንደዛ ማድረግ የማይሆን ነገር መሆኑን እንዴት እንዳላስብበት እየተገረመ ሀሳቡን አጣጣለበት። በመጨረሻም ያንኑ ሀሳብ በምን መልኩ አሻሽለው እንደሚጠቀሙበት ተማከሩ።
نادو گن یا سبون بهیوت نه بلیجو آب ایدل لیل متقور نه سلیوت کالک آگا میورا بتن مزگه بل مزگات کورتو تنستوال عتو دمس یه مچ رشالون دول هیوت سلکلی دوله کدوله گزیل مگزات من دم تلو کرم هستوچو هیوت باساو مسما ماتوان نه نگرگن یورا بوالی مهونوان یورا بابا لامس کندمی کوی متوس کمیر امستون مکن هدوان وگوان اراسون سلامیامت تنیتان دم تاسالف کامس کم و حالا نیم میلاد و تالی میرزی جمونان سکزون دی تاجس امبار ملهم ندیتم بلی لبز نگر ترجاق تنگرچو عتودم سیه و تی ترجاق سکنی علی نگاجر نه بزافت نتیانی اهلی مایت من فزشم لوت اسوالی مایت و گرگ جابو یهونه تن کلا سوالیون دمی شل تر تر ایولش منم تن کل بتاس بی امنیم آنچی نیزومی تفهم لمونو لزال فرم شلت سوی لیاقل تو نوبلش یه نگرش آنچینش علت بس به کل لتقوی لتاس فراری یه مکرش والوده سیلات گن کوالج ار به چرخشی تا گنچو یه تلن و چه که دستن تگیزونو نه انتنم مگر لوس وانم متفاوت لو یه ل میدن فاگن باعث روست اصل کدولونم که چالی مکرو آنچیگن راستشون کسوم کنیم دولم تادینیو کنیگا به مسما مات ناسن دوله گندای درس با مارک بچه مهونو نوکیو ایلا مالتنم عون سلت اسما من بزوالشم اگر گنیونه تدریک ولم زلم ل مالت ممکر کت آتی کفارم سیلات گن سلام بال فایلو یار راو منالبات سواک سویوگان دم متگنای ل موکلیون دم میشل کم عصب علیم فراتوان به مچمری سوم فلگو تب مام مالت بوسانو اند تیس آنال مار رگاس و یالو لیون دم میشل رگت انجانچ لکن دزه سیلات بدنه گتم به بزوم کنیت سلام سویو یالو نگر حست منو ل مر ردات سکندو چو سدام عصب بچانه برس فلگات عطو دمس اندیال چیم بلو برگت این نتلا مارات سکی کب دو درس کانو درسو یال چون سکت تا گبر لما ایت چا کلوال بک امر چو کمر عطو دمسن عدن عبرا لما اتفات عمست مولو کن ایاس سبچ بزوم سات تکوی کزال لو تا دولو بلو جوهی تندمی مت عباتن یعنی لما رگ منم مندم مایگ دو اتزات بات یوت مدر سمیو دبلک لکال بات للیتی عطو دمسن نا یمیستون دیوم ینا دویم زال لون زاچا کمیستو سلکلای ودم موبایلو لکو کسواله اتفتو یتنیا و تهدی تواتشی نسا خلوم نگر کفر فبلوت نبور سمیتو لکای درلم دلیلا گزیو دوولو من اندالوات اسوام من بلا ملسنده ستتش ونیتوا حازنوا بسوتوا منی مسل انده نبور لما دامت التتا دفم ودتنا کفلو گبتو لیادم تو یاسبنا عنده چه مایو کوی فرات سمیتی گوتتوال مزازات درسه یمیستو یه وقت فیت کلافو کنات ببزد جوتر باب شوال یاسومن دزانه مساب رویه بلونه عیورم اتیاجالو یاسوفیت دتر باب بشه اتیاجتال یاسوام لسون دزاو یهونه نگری سمع و کی مسلاتال منون علت هتایی مال تفرالش من بلواتن دزان دتر ببشه چه سوال نگرگن من دونش لماک کجون مادامت انجی سوان منون شبلو متایی کمات چنانه کوچی ترفن دلیلی اسب نازم میلال. تهی عتو دم سواد بیتو بالی دب باچو مشتو چلو کلیجت واقعی یم میارف بات سیفتی پنیشیونگ بیوست. آن دکفل اسکمی از در سوال. علگای از وقتنان تبیونم علاد در بسم. نگرگن کتنان تجمع رو لکت تو چام مسکنات. کفلو یکفلو کلف اجولاینو. زگیجیتون چر رسو یم چر رشوانو سانی لموسن آن دی نگر بچه کارتو تنبور. سوم یادتو دم استنی میچر رشیاسل کمادامت بچانو کجول لمادامت باس سبک قطر یمیگوته تو کزیک آدم تسمتو تیم ما و کفرات سمت لمنده میسمو لمنده کففو لمرده تچکروال یعنی کجیک کادامت ابو حالا یمیوسن وسانی ملیونن دمیشل یمیستوفیت کرموسلن اگرو مرگاگاتی تیکال تهدید کموت رگاکتو یعنی میاسبت سافلای رلم بچه کففو تال یعنی بچانو میاگو کمیساب و حالا بناوم بزم متاتت آ. تدرآ را بین کل فعل بات نامتنیات فرلاگه. سعدم متو جاب تو تنیا. آمیشاشو لای کن کل فندت نسا ودت آنات کفلو جاب تو یه فرآنی دم سکج کفتو. یه سمان نگر ما منال چالب. هیوت کات ودم سگا کامس کم و حالا لمگنانیت مسما ما توانسی سما ملاکالو باندچ وستای ادنگاتی سمت یرگف جفم. یعنی هوتی نه ترجم. آن دچار سبک چنگری نورالنج. یاله
ላለማመን ከራሱ ጋር ብርቱ ትግል ገጠመ። ቀጣዩን ቅጅ ከፈተው እና ደወይም ዘለላው በልጁ ሲዝት የሰማው ቴዲ ነው እንዴ እዚህ ደረጃ ደርሳችኋል? እያለ እንደ እብድ ብቻውን ጮክ ብሎ ሲስቆየና መያዝ ያለበትን ይዞ ጥቁሩን ካፖርት ደርቦ ወደ ሳሎን ገባ። ሚስቱን እያገላበጠ ሲስማት ሁኔታው ሁሉ ግራ ገባት። ልጁንም ስሙ ሊወጣ ሲል ይሁት ይዛሬ መጀመሪያውን ዙር ስራ ምናጠናቀቅበት ቀን ስለሆነ ምናልባት ባድር እንዳትጨነቅ ይሸኔው አላት። ልቧ ትርክክ አለ። ፈጽሞ አልዋጥልሽ አላት። ፍርሃት የሚያንቀጠቅጠው ከንፈሯ አልናገር እያላት ታታይ እባክህ አትደር አትደር አለችው። መልስ ሳይሰጣት ፊቱን መልሶ ወጣ። መኪናውን አስነስቶ ይሄደ። አልጋ ወደ ያዘበት ቤት ከማቅናቱ በፊት መድኃኒዓለም ቤተክርስቲያን በር ላይ መኪናውን አቁሞ በመውረድ ወደ በሩ ተጠጋና እጆቹን ገጥሞ ሽቅብ እየተመለከተ በስስት የመጡብኝ እኮ ጌቴ፣ እኔ እንኳን አጥብቂ ሳቅፋት የምትሟሸሽብኝ፣ አጥብቂ ስስማት የምታልቅብኝ እየመሰለችኝ በመሳሳላት በህይወቴ መጡብኝ እኮ ጌቴ። በቤተሰቤ ላይ ጦርነት አወጁብኝ። በልጄ፣ በእኔ፣ በህይወቴ፣ በነገ ተስፋዬ ላይ ሁሉ የሞት አዋጅ አወጁብኝ። ይህን የምታገስበት ትዕግስቱን ስጠኝ ብዬ ብለምን አንተስ ምን ትለኛለህ? ትዕግስቱን ስጠኝ ብዬ ባለማጸን የሚሳነ ነገር የለምና እነዚህን አረመኔዎች ልብ ስጣቸው። ሀሳባቸውን እጃቸውንም ከህይወቴ ላይ እንዲያነሱ አድርግ። ከድርጊታቸው ተቆጥቦ ዳግም ዞር ብሎ ላያዩን ከህይወታችን እንዲወጡ ታደርግ ዘንድ ስለምን ቆይቻለሁ። ግን እስካሁን አልሆንም። ይህ ፍቃድ ባይሆን ነውና በእኔ እንዲቀጡ ስለፈቀርክ እንደሆነ ስጅዋለሁ። ለዛ ነውና በዘግናኝ ሀሳባቸው የገፉበት እኔ አንተ ደካማ አፋለማቸው ዘንድ አበርታኝ። እኔ ላይ ያወጁትን ሞት እንድሰጣቸው አበርታኝ። በስራዬ ላሳዝን አልፈልግም፣ ግን አማራጭ የለኝም። አልከሳቸው ከሳሽ ናቸው። አቤት አደል አቤት በሽ ናቸው። ቆሜ አለመዋገት የኔ ህይወት በክፉ ቀን በወጥመዳቸው ወርቃለች። ልመና የመልሳቸውም አረመኔዎች ናቸው። ሰው ሆኖ ለቀረበኝ ሰው እንደሆንኩ ታውቃለህ። አውሬ ሆኖ ከመምጣታቸው በፊት አውሬ ሆኜ ካልሄድኩባቸው ያለኝ እድል ቁጭ ብዬ መበላት ብቻ ይሆናል። ቁጭ ብዬ ስስቴንም ማስበላት፣ ቁጭ ብዬ ልጄን ቀሪ ህይወት ማጨለም፣ ቁጭ ብዬ ማልቀስ፣ ቁጭ ብዬ መቆዘም። ከዚህ ኖሮ ሞት በስንት ጣዕም ጌቴ! ላለመሞት የሚደረግ ትግል፣ ላለመሞት የሚደረግ ግብግብ፣ ላለመሞት የሚደረግ መግደል ነው ጌቴ። የፍትህ አምላክንና ልጅና ሚስት ሲቀሙ እጅና እግርን አጣጥፎ ተቀመጥ። የኔ የምትላቸውን ይቀሙ። አንተም የቁም ሞት ሙት እንደማትለኝ አውቃለሁ። ሰውም በሰው በኩል እንደምትረዳው እነኚህን አውሬዎች በእኔ በኩል ቅጣቸው፣ በማለት ወደ መኪናው ተመልሶ አልጋ ወደ ያዘበት ቤት አቀና። ወደ ቤት አልተመለሰም። ከሌሊቱ 10 ሰዓት ጭንቀት አላስተኛ ያላት ህይወት ወደ ባሏ ስልክ ትደውላለች። የቴዲ ስልክ ዝግ ነበር። ቴዲ ወደ ቤት ሳይመለስ ነጋ። በሴፍቲ ፔኒ ሲሆን አልጋ ይዘው ካደሩት ሰዎች መካከል አንድ ሰው በክፍል ውስጥ ሞቶ ማደሩ ባስደነገጣቸው የድርጅቱ ሰራተኞች ጥቆማ የደረሳቸው ፖሊሶች ግቢ ውስጥ ሞቶ አደረ በተባለው ሰው ክፍል በር ላይ ተኮልኩለዋል። ከክፍሉ ምንነቱ የማይታወቅ ከባድ ሽታ ያለ፣ ቆይ አትግቡ፣ ትንሽ የተንፈስበት ብለን ነው አለ ከፖሊሶቹ መሃል አንደኛው። ፎቶ ለማንሳትና ለአሻራ ምርመራ ናሙና ለመውሰድ ወደ ክፍሉ ሊገቡ የነበሩትን ሁለት መርማሪ ፖሊሶች ወደ ክፍሉ እንዳይገቡ እየተከላከለ መስኮቱን እስከ መጨረሻው ክፈት ውስቲ አለ ፈንጠር ብሎ ከጀርባ የቆመ ሌላ ፖሊስ። እዛ ቤት ክፍል ይዞ ያደረሰው ሞቶ ማደሩን ለሱ ሳይነግሩት ፖሊስ ደውሎ በጠሩት ሰራተኞቹ ብስጭትጭት እያለ ወደ ግቢ የመጣ የቤቱ ባለቤት ከቤቱ ሶስት አስተናጋጆች መሃል ወደ ፖሊስ የደወለው የትኛው እንደሆነ ከቤቱ ጥበቃ አጣርቶ ወደ ግቢ ውስጥ ገባ። ጠጋልና በሩ ላይ ከተኮለኮሉት ፖሊሶች መሃል የቆመውን ደውሎ ፖሊስ የጠራው ልጅ ክንድ ያዝ አድርጎ ና እንዴ ይፈልጋለሁ በማለት ከፖሊሶቹ አጠገብ ራቅ አድርጎ ወሰዶን። ስማ አንተ ነፈስ፣ እዚህ ቤት ውስጥ ምንም አይነት ችግር ቢፈጠር ቀድመ መደወል ያለብህ ማጋ ነው አሉ አይኑን እያጉረጠረጠ። ማለት አለ ልጁ። ያሰሪው አይን እሳት ሆኖበት አይኑን እያውለበለበ እኔ ጋር መደወል አልነበረብም እንዴ? ማን አዞ ነው ለፖሊስ የደወልከው? ምን ለውጣለሁ ጋሽ፣ ሰው አይደል እንዴ ሞተው? ሬሳውን ደብቀን አንደብቀው ነገር ያው ለፖሊስ መደወላችን መች ይቀራል? ምንድን ነው የምታወራው? ስለመደበቅ ማን ጠየቀ? ቢያንስ ማቃቸው ፖሊሶች ጋር ደውል ነበር ያልኩ እኔ። እስኪ ጠራ ፖሊስ ጣቢያ እያመላለሱ ስራ ሲያስፈቱኝ አይታይም እንዴ? ውይ እንደዛ ሳላሰብኩም ይቅርታ ጋሽ፣ ተደናግጬ ነበር አልመጣለኝም። ያው ሰው አይደል የሞተው እና እኔ ጅብ ነው አልኩኝ። ለማንኛውም ሂድ ቀጥለዋል ወደ ስራ በማለት ምንጭቅጭቅ አድርጎ አባረረውና ሬሳውን አንደብቀው ይለኛል እንዲ ጅላጅል
እያለ ወደ ፖሊሶቹ ተጋብሎ ከጀርባ ቆመና ወደ ክፍሉ አይታደረገ የሞተው ሰው ልብሱም ሳይወልቅ የሚተኛበት አልጋም ሳይገለጥ ከላይ ተዘርግቷል ፊቱ ላይ ጨርቅ ቢጤ ጣል አድርገውበታል።